ክቡራትና ክቡራን የሃይማኖት አባቶች የፖለቲካ ድርጅት ተወካዮች ጥሪ የተደረገላችሁ የዚህ ኮንፈረንስ ታዳሚዎች እንዲሁም በተመረጡ ርዕሶች ላይ ጽሁፎቻችን ለማቅረብ የመጣችሁ ምሁራን እንዲሁም ለሀገራችሁ ጉዳይ ቅድሚያ ትኩረት በመስጠት በሰዓቱ በዚህ ኮንፈረንስ ለመሳተፍ የመጣችሁ ክቡራን ኢትዮጵያውያን እንኳን ደህና መጣችሁ ለማለት ፈልጋለሁ። አመሰግናለሁ። ይህን አራተኛውን ኮንፈረንስ ቪዥን ኢትዮጵያና የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ በጋራ ያዘጋጁት እንደሆነ ይታወቃል። ይህ ኮንፈረንስ ዋና ርዕስ አድርጎ ለዚህ ሁለት ቀናት ዛሬና ነገን ጨምሮ በዲሞክራሲ ተቋማት ግንባታ በኢትዮጵያ በሚጠናከሩበት ጉዳይ ላይ እንዲሁም በሌሎች ጉዳዮች ላይ ዝርዝር ምክክርና ውይይት ይደረጋል። ከዚህ ኮንፈረንስም በርካታ ኢትዮጵያውያን ይህንን ዝግጅት በቀጥታ ስርጭት በኢትዮጵያ ሳተላይት ቴሌቪዥን የሚከታተሉትን ጨምሮ ስለ ሀገራቸው ብዙ የሚጠብቁት ነገር ስላለ የሁላችሁም ተሳትፎ በእጅጉ ይጠበቃልና ይህንን ጉባኤ የምንጀምረው በአሁኑ ጊዜ በሀገራችን ኢትዮጵያ በተለይም በሶማሌና ኦሮሚያ ክልል ከ70,000 ህዝብ በላይ የተፈናቀለበት ይህን ያህል ህዝብ ሲፈናቀል በሀገሪቱ ታሪክ የመጀመሪያ ጊዜ እንደሆነ ነው ታሪክ የሚያስረዳው። እንዲሁም በርካታ በመቶዎች የሚቆጠሩ ሰዎች በእርስ በርስ በብሔር በጎሳ ፖለቲካ ምክንያት ህይወታቸውን እያጡ እንዳለ ይታወቃል። እንዲሁም በሌሎች የሀገሪቱ የኢትዮጵያ ሀገራችን አካባቢ በርካታ ሰዎች እየተፈናቀሉ እየሞቱ ነው ያሉት። በርካታ ዜጎችም እስር ቤት ውስጥ ታጉረው ነው የሚገኙት። ብዙ ህጻናት ያለ ወላጅ አባቶቻቸውና ወላጆቻቸው መታሰርና መሞት ምክንያት በከፍተኛ እንግልትና ችግር ላይ ነው ያሉት። እንደሚታወቀው ደግሞ ልክ የዛሬ አመት በቢሾፍቱ ከተማ በኦሮሞ ህዝብ ባህል መሰረት የኢሬቻ በዓል ሲከበር በመቶዎች የሚቆጠሩ ወገኖቻችን ያለቁበት ሁኔታም ነበርና የዛሬ ሳምንት ልክ እሁድ እነዚህ ሰማዕታት እነዚህ የሞቱ ሰዎች ይታሰባሉና ለነዚህ ሰዎች በአጠቃላይ በሀገራችን ባለው አሁን አስከፊ ችግር ምክንያት ህይወታቸውን ላጡ ሰዎች የአንድ ደቂቃ የህሊና ጸሎት በማድረግ እንጀምራለን። ሁላችንም ቆመን የአንድ ደቂቃ ጸሎት እንድናደርግ ጠይቃለሁ። አመሰግናለሁ። የፕሮግራሞቹን ዝርዝር ይዘት በኋላ ላይ አስተዋውቃለሁ። ከዛ በፊት ይህንን ጉባኤ በጸሎት እንዲጀምሩልን የሃይማኖት አባቶች እዚህ ይገኛሉ። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምህር ሳሙኤል ብርሃኑ እዚህ ይገኛሉ። እንዲሁም ከኢትዮጵያ ሙስሊሞችን በመወከል የፈርስት ሂጅራ ፋውንዴሽን ፕሬዚዳንት ሀጂ ነጅብ መሐመድ እዚህ ይገኛሉ። እንዲሁም የኢትዮጵያ ፕሮቴስታንት ቸርችን በመወከል ከኤልሻዳይ ሚኒስትሪ ፓስተር ተፈራ ፈቃዱ እዚህ ይገኛሉ። እንግዲህ የህሊና ጸሎት እንዲያደርጉልን በመጀመሪያ መልእክት እንዲያስተላልፉ ማለት ነው። አጭር ሃይማኖታዊ መልእክት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምህር ሳሙኤል ብርሃኑ ወደ መድረክ ጋብዛለሁ። አመሰግናለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላክ
በሀገራችን መኖርን ሲፈልጉ ለተገደሉ ሰዎች ነፍሳቸውን በቅዱሳኑ በጻድቃኑ በሰማዕታቱ ዘንድ እንዲያሳርፍልን ቤተሰቡን እንዲያጽናናልን በነጻነት መንቀሳቀስ ሲፈልጉ በእስር ላይ ላሉ ወገኖቻችን እግዚአብሔር ጽናቱን ሰጥቶ ከእስር እንዲያስፈታልን በሀገራቸው መኖር ሲፈልጉ ከሀገራቸው ተሰደው በመከራ ውስጥ ያሉትን ወገኖቻችንን እግዚአብሔር በጎ ነገርን እንዲያጋጥማቸው እንዲሁም ይህንን ህዝባችንን ሀገራችንን እንድናስብ ከተለያየ ዓለም ላይ ወደዚህ መጣችሁ ይሄንን ፕሮግራም ተዘጋጅቶ ስለ ሀገራችን ስለ ህዝባችን ዝም አንልምና በተለይ ታሪክ ያለው ሀገር ታሪክ ያለው ህዝብ ረጅም ርቀት የተጓዘ ረጅም ርቀት ከፊት የሚጠብቀው ህዝብ እኛ በግላችን ቢደላንም የተሻለ ሀገር ላይ ዓለም ላይ ብንኖርም ነገር ግን የህዝባችን ነገር ግድ ይለናል አፍ ለሌላቸው አፍ እንሆናለን አንደበት ለሌላቸው አንደበት እንሆናለን ብላችሁ ይሄን ፕሮግራም ከመጀመሪያው ጀምራችሁ ደክማችሁበት ሐሳቡን አመንጭታችሁ ገንዘባችሁን ጉልበታችሁን አቅማችሁን ሁሉ አስተባብራችሁ ሀገራችን ኢትዮጵያ ወደ ተሻለ ለህዝቦቿ ሁሉ የተሻለ ህይወት የሚኖሩበትን ለማመቻቸት ይሄንን ዝግጅት ላደረጋችሁም እግዚአብሔር አምላክ ዋጋችሁን ይክፈላችሁ እግዚአብሔር አምላክ ስለ ህዝባችን ሲናገር በተለይም ስለ ኢትዮጵያ ሲናገር መዝሙረኛው ዳዊት መዝሙር 68 ከቁጥር 31 ላይ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ተብሎ ተጽፏል ይሄ መልእክት ከዘመናት በፊት ወደ 3000 ዘመናትን ያስቆጠረ ታሪክ ነው ኢትዮጵያዊነት ከዛ በፊት የጠለቀ ሚስጥር ያለው ነው እኛ ኢትዮጵያውያን ሐሳባችን መልካችን መልክዓ ምድራችን የአየር ጠባያችን የተለያየ መልክ ቢኖረው ነገር ግን ጥንት ዘመን ያለን ታሪክ ያለን መሰረት ያለን አገሪቷ ካለው የአንድ ፖለቲካ ሐሳብ ከአንድ የፖለቲካ ድርጅት ሐሳብ አሊያም ከአንድ አመለካከት ሐሳብ የበለጠ ግዝፈት ያላት ህዝባችንም እንደዚሁ በሃይማኖቱ ተቻችሎ በባህሉ ተከባብሮ እግዚአብሔር አምላኩን ያመሰገነ አብሮ የኖረ የነበረ ህዝብ ነው ይሄን ታሪክም የሚመሰክረው ሁላችንም የምናውቀው ነው በመጽሐፍ ቅዱስ እንዲህ ተብሎ ተጽፏል ሁላችንም አንድ ነን ገላትያ ምዕራፍ 3 ቁጥር 28 ላይ ሁላችንም አንድ ነን አንዱ ሲታመም ህመሙ ለሌላው ይሰማል አንዱ ሲራብ ረሃቡ ለሌላው ይሰማል ኢትዮጵያዊነት ደግሞ ሁላችንም እንደምናውቀው አሁን ባለው የዓለም አመለካከት ለግላችን የመኖር እኔ እስካልተነካው ድረስ ምን አገባኝ የምንልበት ሳይሆን ጎረቤት ከጎረቤት ጋር አካባቢው ከአካባቢው ጋር የሃይማኖት ተቋማት እንኳን ቢሆኑ ክርስቲያናው ከሙስሊሙ ጋር ከፕሮቴስታንቱ ጋር እንዲሁም ደግሞ በባህላቸው እግዚአብሔር እንኳን የለም ብለው ስለ እግዚአብሔር እንኳን አለዎት ማስረዳት የማይችሉ አካባቢዎች እንኳን ቢኖሩ ተከባብረው የኖሩበት ሀገር ናት አሁን የምንሰማው አሁን እየሆነ ያለው ግን በእውነቱ ኢትዮጵያዊነት የት ጋር እንዳለ ጥያቄ ውስጥ ያስገባል እያንዳንዳችን በተመቸን መንገድ ያችን ሀገር ወደዚህና ወደዚህ የጎተትን ልንሄድ ሀገሪቷ በስልጣን ላይ ያሉትም አካላት ህዝቡን መስማት አቅቷቸው በየጊዜው ህዝቡ እየጮኸ እየሞተ ህዝቡ እየተገደለ ገዳዮች እንኳን ባለው መስመር ፍትህን ለሟቾች እንዲሰጥ ገዳዮች እንኳን ለፍርድ የማይቀርቡበት ገብቶ የማይጠየቁበት የዓለም መንግስታት ትኩረታቸውን እኛ ላይ አድርገው የሰው መብት
እግዚአብሔር የፈጠረው ህዝብ እየተጎሳቆለ ነው ፍትው እየተዛባ ነው የሃይማኖት ሀገር የተባለች ሀገር ላይ ስለ ህዝቡ የሚቆም የሚራራ ህዝቤን ጠብቅ የተባለው የእምነት ተቋማትም እነሱም በነጻነት ተንቀሳቅሰው ወንጌሉን እንዳይናገሩ ፍትህን እንዳያሰፍኑ ሁሉም ነገር ተለጉሞ ተይዞ ሞት እየበዛ ነው ያለው ስደት እየበዛ ነው ያለው መከራ እየበዛ ነው ያለው ከዚህ ጋራ ደግሞ መለያየት በመካከላችን ገብቷል የሰይጣን ነው መለያየት እኛ ሁላችን አንድ ነን አንድ ስንሆን አቅማችን ይጎለብታል አንድ ስንሆን ለተቸገረው መድረስ እንችላለን ስለዚህ በሃይማኖት ተቋማት ድርሻ ሰጣችሁ ይሄን ፕሮግራም ያዘጋጃችሁ አካላት እግዚአብሔር በመካከላችሁ እንዲገኝና የሀገሪቷን ሚስጥር እንዲገልጥላችሁ የተሰወረውን እንዲገልጥላችሁ የሃይማኖት ተቋማት በጸሎትም እንዲያግዟችሁ ማድረጋችሁ የሚያስመሰግን ነገር ሲሆን እንደዚሁም ደግሞ እግዚአብሔር በፈጠረን እያንዳንዳችን በመተሳሰብ ያችን ሀገር ልንገነባ ልናሳድጋት ኢትዮጵያዊነትን ልናጸና ልናቆም ያስፈልጋል ስጋት ላይ ነን ያለነው ችግር ላይ ነን ያለነው ለማን እንደሚመች በማይታወቅ ሁኔታ አቅጣጫችን ሁሉ ትላንት የነበረውን ታሪክ እየተከተለ አይደለም ያለው ለታሪክ አንኖርም የሚሉ ሰዎች እንኳን ቢኖሩ የተሻለ እይታ ከፊት ሊያስቀምጡልን አልቻሉም ስንሶ ሲሞት ስንሶ ሲገደል ስንሶ ሲታሰር ሊሰማን እንደምንችል አናውቅም ዛሬ ችግሩ አፍጦ ፊታችን ላይ ቀርቧል እግዚአብሔርን እንለምነዋለን ሚስጥሩን ጥበቡን እንዲገልጥላችሁ በዚህ ስብሰባ በአንድ ጊዜ ስብሰባ በሁለት ጊዜ ውይይት በሶስት ጊዜ ኮንፈረንስ የሀገራችን ችግር ላይ ፈታ ይችል ይሆናል ምክንያቱም ትልቅ ህዝቦች ነን ታሪክ ያለን ህዝቦች ነን ችግራችንም እንደዛው የተወሳሰበ ሊሆን ይችላል ነገር ግን እግዚአብሔር ከተመለከተን በእጃችሁ ምን ይዛችኋል ነው የሚለን እዚህ ውስጥ ያለውን አይምሮ እየሰማ ያለውን ህዝብ ለሀገሩ የሚሻለውን ነገር አምጥቶ አሁን እየታየ እንደደመና እየታየ ያለው ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ ያለው የህዝባችን ጩኸት የህዝባችን እንባ ረግቦ እጅ ለእጅ ተያይዘን አገራችንን አሳድገን በቀደመ ታሪካችን እንድንሄድ እግዚአብሔር ይርዳን ወስብሐት ለእግዚአብሔር ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምህር ሳሙኤል ብርሃኑን ቃለ ሕይወት ያሰማልን ብለናል ከዚህ በመቀጠል ከኢትዮጵያ ሙስሊሞች የፈርስት ሂጅራ ፋውንዴሽን ፕሬዚዳንት ሀጂ ነጂብ መሐመድ እዚህ በመድረኩ ላይ ይገኛሉ እርሳቸው መልእክት እንዲያስተላልፉልን ወደ መድረኩ ጋብዛለሁ بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على أشرف المرسلين سيدنا محمد وعلى آله وصحبه أجمعين السلام عليكم ورحمة الله وبركاته which means really سلام بهلاتشم لا يورد مالتنا ليلا نقر يدلم سلام بهلاتشن لا يورد بإثيوبيا لا يورد ይሄ ስብስብ ጊዜያዊው ነው በጣም የሚያስፈልግ ስብስብ ነው ወንድሞቼና እህቶቼ እኔ የሃይማኖት መሪ ሳልሆን ግን የሃይማኖት ሰው ነኝ በሱ እንድትወስዱልኝ ፈልጋለሁኝ ሌላው ምንድነው ይሄ ሰሞኑን የተከሰተው ሁኔታ ኢትዮጵያ ውስጥ ኦሬዲ ያለምኩትና ያሰብኩት ነው ይሆናል ብዬ ይሄ ስርዓት ከመጣ ጀምሮ የፈራሁት ነው አሁንም ገና የበለጠ እንደዚህ አይነት ሁኔታዎች ሊፈጠሩ ይችላሉ ኢትዮጵያውያኖች አንድ ካልሆን ሙስሊሙ ክርስቲያኑ ማንኛውም ኢትዮጵያዊ አንድ ካልሆን የዚህ ክስተት ያቺን ሀገር ሊያጠፋት ይችላል እነሱም በዚሁ ዙሪያ ጸንተው እየሰሩበት ነው ወንድሞቼና እህቶቼ እንጠንቀቅ አንድ ላይ ሆነን እንስራ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ያቺን ኢትዮጵያችንን ስለሷ ሲናገሩ ባንድ ወቅት
ባልደረቦቻቸው እሳቸውም እዛ እስልምና በበቀለበት ሀገር መካ ውስጥ መኖርና መቀመጥ መቆም ሲያቀታቸው اذهبوا الى الحبشه فان بها ملك لا يظلم احد عنده احد ብለው ባልደረቦቻቸውን ወደ ኢትዮጵያ ልከዋል። ምን ማለት ነው? ሂዱ ወደ ሀበሻ፣ ውስጧ አንድ ንጉስ አለ፣ ማንም ሰው እስሩ የማይበደል፣ ሄዳችሁ እሱ ጋር ተጠለሉ ብሎ ልኳቸው ነበር። እሳቸውም እንዳሉት ሰለላሁ ዐለይሂ ወሰለም ባልደረቦቻቸው እዛ ደርሰው፣ በነገራችን ላይ ያ ንጉስ ክርስቲያን ንጉስ ነበር። ኢትዮጵያ ውስጥ እጁን ዘርግቶ ተቀብሏቸው የነብዩ መሐመድን ባልደረቦች ኢንክሉዲንግ የነብዩ መሐመድ ልጅ ነበረች ሩቅያ የምትባል፣ እንደዛ ያለ ፍትህ የነበረባት አገር፣ ከዚያም አልፎ ተርፎ ከኢትዮጵያ ጋር ያላቸው ይሄ የንግድ ግንኙነት በተለይ እነዚህ ጣዖት አምላኪያን ኤሚሰሪስ ላኩ እንደ አምባሳደሮችና እነዚህን ሰዎች እንዲመለሱላቸው የንጉሱን ፍትህተኝነትን ተመልከቱ። ዝም ብሎ አልሰጣቸውም፣ አልመለሳቸውም። ጠራቸው። እነዚያም መጡ። ምንድነው ኬዛችሁ ተባሉ። አይ እኛ ተበድለን ተጨቁነን ነበርና ነብዩ መሐመድ ፍትህ ያለባት ሀገር ናት፣ ሄዳችሁ እዛ ተጠለሉ ስላሉን ነው የመጣ ነው። የናንተስ ምንድነው ሲባሉ ሌላ ነገር ውስጥ ገቡ፣ ፖለቲክስ ውስጥ። እነዚህ እኮ ያንተንም ሃይማኖት የኛንም ሃይማኖት የአባት የቅድም አባታቸውን ሃይማኖት የማይቀበሉ ሰዎች ናቸው። ለዚህ ነው የምንፈልጋቸው ተመልሰው እንዲመጡ ቅጣታቸውን እንዲቀበሉ አሉ። ንጉሱ ምን ጠየቁ? የናንተ መጽሐፍ ምንድነው የሚለው ብለው አሉ። አሁን ሙስሊሞቹ ቁርአን ላይ እንደምታውቁት የማርያም ቻፕተር አለ። የማንም በስሙ የተሰየመ ቻፕተር የለም ኤክሴፕት መርየም አለይሃ ሰላም። በሷ ላይ ምህረት ይውረድና ትልቅ የኛ ነብይ ናቸው ዒሳ ኢብኑ መርየም ኢየሱስ ለኛ ትልቅ አሉት ከተባሉት አምስቱ ኡሉል ዐዝም ይባላሉ፣ ትላልቅ ነብያት ይባላሉ። የሱ እናት ናት ብለን ነው የምንቀበለው። በሷም ስም ከተሰየመው ቻፕተር ላይ ጠቅሰው አነበቡ። ንጉሱ ምንድነው መቋሚያቸውን ይዘው እንደዚህ መሬቱ ላይ አስምረው በእኛና በእናንተ መሃል ያለው ልዩነት የዚህን ያህል እንኳን አይደለም፣ አይሆንም፣ በሰላም ኑሩ ብለው በሰላም እንዲኖሩ አደረጓቸው ሙስሊሞቹን። አንድ ሰው አይበደልም ነበር ኢትዮጵያ ውስጥ። አንድ ሰው እንግዲህ ተመልከቱ፣ ሌላ ሃይማኖት ብቻ አይደለም፣ ጎሳ አይደለም፣ ኢትዮጵያ ውስጥ ያለ ህዝብ በሙሉ አንድ ሰው አይበደልም ነበር። ይሄ እንግዲህ እኛ የነብዩ መሐመድን ቃል ስንወስድ ከልባቸው ወጣ ነው አንልም፣ ሬቨሌሽን ነው የምንለው፣ ወህይ ነው። እና አላህ Subhanahu Wa Ta'ala ፈጣሪ አምላክ አላህ እሱ ራሱ ነው በኢልሃም የሰጣቸው ወይም የነገራቸው ስለ ኢትዮጵያ ማለት ነው። በዛ ነው የምናየው። ከዛ አልፎ ተርፎ ኢቭን በዘመናዊ ታሪክ ያየነው እንደሆነ ኢትዮጵያ የመጀመሪያ አገር ፖለቲካል አሳይለም የሰጠች ናት። ይሄ መዘንጋት የለበትም። ይሄንን እንግዲህ ኮምፔር እናድርገው አሁን ባለንበት ወቅት። ትላንትና የተከሰተው ሐረር ውስጥ በኦሮሞና በሶማሌው መሃል ዝም ብሎ አይደለም የተከሰተው፣ በደንብ ፕላን ተደርጎበት ህዝብ ለህዝብ እንዲፋጅ ነው። አንደኛውም ይሄ ኤትኒሲቲ ነገር የተነሳው ለዚህ ነው። አንድ ነገር ላስታውሳችሁ ነብዩ መሐመድ ያሉትን ሰለላሁ ዐለይሂ ወሰለም من رأى منكم منكرا فليغيره بيده فإن لم يستطع فبلسانه فإن لم يستطع فبقلبه فهذا أضعف الإيمان بالأوان. من مالتنا كنانت محل بدلين يسو بدل سبال مسلمو بتشاهد اللم من نمسو انسسان بهم بدلين يسو كچاله بجو يلوطو ብለዋል ነብዩ መሐመድ። ካልቻለ ስለዛ ይናገር አውግዞ ማለት ነው። ካልቻለ በልቡ ይጥላው። ይሄ ደግሞ
ከድክመት ወይም ከእምነት ድክመት ነው ብለዋል። ስለዚህ እኛ ዳያስፖራ ላይ ያለነው ሙስሊሞች፣ ክርስቲያኖች፣ በጠቅላላ ኢትዮጵያውያኖች በሙሉ አንድን በደል ስናይ በተለይ በሀገራችን ላይ በህዝባችን ላይ ከቻልን በእጃችን ለመለወጥ መነሳት አለብን። ካልቻልን አትሊስት እንደዚህ የተሰባሰብን ስለዚያ በደል መናገር አለብን፣ ፕሮፖጌት ማድረግ አለብን። አትሊስት እንግዲህ ሚኒመም ከድክመት እንኳን በልባችን መጥላት አለብን እንደዚህ አይነቱን ሲቹዌሽን። ፈጣሪ አላህ በአንድ ሐዲስ አልቁድሲ ላይ ምን ይላል? ኢኒ ሐረምቱ الظلم على نفسي وجعلته محرما بينكم فلا تظالموا። ምን ማለት ነው? ፈጣሪ አላህ ظلم ማለት በደል ማለት ነው። በደልን እርም አድርጌዋለሁ በራሴ ላይ ብሏል ፈጣሪ ምንም ነገር ለራሱ እርም ማድረግ አይገደድም። ነገር ግን በደልን ለይቶ እርም አድርጌዋለሁ በራሴ ላይ በእናንተም ላይ በደልን እርም አድርጌዋለሁ አትበዳደሉ ብሎናል። እና ወንድሞቼና እህቶቼ ሪሊ ይሄ ፖለቲካው የተጀመረው በ1991 እንዲሁም የሚያበቃ አይደለም። ብዙ የምናያቸው ነገሮች የሚያመላክቱን ሁሉ ነገር እየተሰራ ያለው ያ ህዝብ ያ ህብረተሰብ ያቺ ኢትዮጵያችን ተበታትና እንድትቀር ነው። ህብረተሰቡን ኦሬዲ ማይንዱን ወሽ አድርገውታል በዚህ በኤትኒሲቲ። እኛ በኖርንባት ኢትዮጵያ አንተ ኦሮሞ ነህ፣ አንተ አማራ ነህ፣ አንተ ጉራጌ ነህ፣ አንተ ትግሬ ነህ አይባልም ነበር። አንፎርቹኔትሊ ሁላችንም የምናውቀው ኢትዮጵያዊ ነኝ። የተበደሉ ሊኖሩ ይችላሉ፣ ግን ይሄንን ነገር አምጥተው በእኛ ላይ አዚፍ ከሰማይ የወረደ ፍዳ አድርጎ አስቀምጠውልን አሁን ህዝቡ ፍዳውን እያየ ነው። አደራችሁን እንደዚህ አይነቱ መቀጠል አለበት። በሰፊው ህዝቡ መማር አለበት፣ ማወቅ አለበት። ለምንድን ነው እኛስ ዲያስፖራ ውስጥ ያለነው የተከፋፈልነው? የነሱን አላማ ለማሳካት ነው ወይ? እነሱ የሚሹልን መንገድ ቀይሰው በከፈቱልን መንገድ ገብተን እንድንሄድ ነው ወይ? ይሄንን አደራ ለማይሰሙት ማሰማት፣ ላልደረሳቸው ማሳወቅ። ኢሳት አለ። መቼም ኢሳት ለዚህ ዲያስፖራ ላይ ለው ብቻ አይደለም ለኢትዮጵያዊው በጠቅላላ ጸጋ ነው ብዬ ነው የማየው። በእውነት ፈጣሪ አላህ የሰጠን አንድ መንገድ ነው እንድናገርበት እንድናሰማበት ድምጻችንን። እና ይሄንን ፕሮግራም ላዘጋጃችሁት በሙሉ አላህ ምንዳውን ይስጣችሁ። አላህ Subhanahu Wa Ta'ala ያቺን ሀገር ይጠብቅልን፣ ከበደል ያውጣት፣ በደለኞችን ያጥፋልን። ሲሪየስሊ እኛ ሌት ቀን መጸለይ ያለብን ዱዓ እንለዋለን። እኛ ሙስሊሞች በደልን አጥፋልን ነው ከዛች ምድር ላይ በሰላም እንደኖሩት አባቶቻችን አሁንም ያለው የወደፊቱም ጄኔሬሽን በሰላም የሚኖርባት ኢትዮጵያዊ ነኝ ብሎ በዛ ብቻ ማብቃት አለበት። እኔ ከሌ ነኝ እኔ ከዚህ ጎሳ ነኝ የሚለው ነገር ሲሪየስ የሆነ ዲፌክት አለበት። አንድ ሐዲስ ወይም የነብዩ መሐመድን አባባል ነገራችኋለሁ። በሳቸው ወቅት ከየቦታው የመጡ ሰዎች አሉ። ቢላል አልሐበሽ ታውቃላችሁ፣ ኢትዮጵያዊ ነው። የመጀመሪያ የሳቸው ሙአዝን ነው፣ ለጸሎት ጠሪ ነው። ምን ብለዋል ነብዩ መሐመድ? ጎሰኝነትን ወይም ዘረኝነትን አትቅረቧት ትሸታለች ጥንብ ናት ብለዋል። እኛም በዛው አይነት ነው ማየት ያለብን። ጎሰኝነትን አንቅረብ። ማንም ሙስሊም ነኝ ያለ በጎሰኝነት ማመን የለበትም። አይም ሹር ቅድም ወንድማችንም ሲናገር አንድ ነን። የሰው ልጅ ማለት እኮ ሌላ አይደለም። እኔ ዘሬን ብትጠይቁኝ የሰው ልጅ ነኝ፣ ሌላ አይደለሁም። ናሽናሊቲን ከጠቀሳችሁኝ ነው ኢትዮጵያዊ ነኝ የምለው። ግን ሁላችንም ከአዳምና ከሔዋን የወጣነን። ሌላውን ትርኪ ምርኪውን ትተን ያቺ ሀገር ላይ ሰላም አስፍነን ያቺን ሀገር ማበልጸግ ነው። ፈጣሪ አላህ Subhanahu Wa Ta'ala
ባሁንም መልሼ ምንዳውን ይስጣችሁ ያችንም ሀገር ይጠብቅልን ከበደል ያውጣት ከችግር ያውጣት ለአንድ ጊዜ እንኳን ወደ 1400 ዓመት በፊት እንደነበረችው አንድ ሰው እንኳን የማይበደልባት ስርዓት ያምጣልን አመሰግናለሁ ሰላም አለይኩም የኢትዮጵያ ሙስሊሞችን በመወከል የፈርስት ሂጅራ ፋውንዴሽን ፕሬዝዳንት ሀጂ ነጂብ መሐመድ ለአስተላለፉልን መልእክት እናመሰግናለን በመቀጠል ደግሞ የኢትዮጵያ ወንጌላውያንን በመወከል ከኤልሻዳይ ሚኒስትሪ ፓስተር ተፈራ ፍቃዱ አለ በፓስተር ተፈራ ወደ መድረኩ ጋብዛለሁ አጭር መልእክት እንዲያስተላልፉ እሺ ካላስቸገርኳችሁ ትንሽ አንድ ጊዜ በእግሮቻችን ብንቆም ጌታ ይባርካችሁ እስቲ እንጸልይ እግዚአብሔር አምላካችን ሆይ ይህንን ጊዜ አመቻችተህ ስለ ምድራችን ስለ ህዝባችን በዚህ ሰዓት እንድንነጋገር ባንተ ጊዜና ሐሳብ ሁሉ ይሄ ነገር ስለሆነ እናመሰግናለን ለዚህ ነገር ደግሞ ጌታ ሆይ የምንነጋገርበት እግዚአብሔር የሚቀርበው ነገር ሁሉ ለአቅራቢዎች ማስተዋልን ለሰሚዎች ደግሞ ተግባርን እንድትሰጥ በኢየሱስ ስም እንጸልያለን እግዚአብሔር አምላካችንና መድኃኒታችን ሆይ በዚህ ሰዓት በሰሜን በደቡብ በምስራቅ በምዕራብ ሕይወታቸው በጠላት በሰይጣን አማካኝነት ለተቀጠፉት አንተ በሰማይ በአንተ እቅፍ ውስጥ ነፍሳቸውን እንድትምር እንጸልያለን እንዲሁም ደግሞ ለቤተሰቦቻቸው ምሕረትን ቸርነትን እንዲሁም መጽናናትን እንድትሰጥ እንጠይቃለን ደሞም በመስመር ላይ እየተዋደቁ ያሉትን እግዚአብሔር ሆይ ጥላ ከለላ እንድትሆናቸው ኃይል እንድትሰጣቸው ጉልበት እንድትሰጣቸው እንጠይቃለን በዚህ ሰዓት በመድራችን ውስጥ የጠፋው እግዚአብሔር ሆይ ሁሉም ታቀዋለህ በጊዜው በሰዓቱ ሁሉም ማድረግ የምትችል አምላክ ነህ ይሄን ስለምታደርግ ደግሞ እናመሰግናለን እግዚአብሔር ሆይ በሁሉ ነገር አንተ የበላይ ነህ ለዚህ ሁሉ ክብር ላንተ እንሰጣለን አሜን ጌታ ይባርካችሁ ቁጭ በሉ እኔ ብዙ ነገር አልናገርም ግን ቀደም እዚህ ጋር ስገባ እግዚአብሔር ቁጭዬ ሁለት ዛጋ እንደ አባትና ከምናላቸው ጋር ሲነጋገሩ ሰላም ነው ወይ ሲል ምን ሰላም አለ የሚል ነገር ቶሎ ብሎ ወደ ውስጤ ገባ ምክንያቱም ሰላም የሚባለው የህሊና ጉዳይ ነው ምልልሳቸው ትንሽ ስለነካኝ ነው ባይዘዌ ሰላም ታይም አለው በጊዜ የሚመጣ ነገር ነው መክብብ 3 ላይ መጽሐፍ ቅዱሳችን ለሁሉም ጊዜ ያለው ይልና ፋይናሊ ሲዘጋው ለሰላም ጊዜ ያለው ብሎ ነው የሚዘጋው ስለዚህ ዛሬ የምናያቸው ራይት ኤንድ ሌፍት አንግል ላይ የምናያቸው ችግሮች በጊዜው ግን ይሆናሉ ይሄን እርግጠኛ ልንሆን ይገባል ስለዚህ አንድ ነገር ግን መናገር እና ማወቅ ያለብን ነገር ምንድነው ሁሉም በየፊናው ለዛ ነገር ላይ ኮመንትድ ሲሆን ነው አንድ ውጤት ላይ የምንደርሰው ስለዚህ ለዛ ኮመንትድ ለምንሆንበት ነገር በዛ ስራ ላይ እያንዳንዳችን ኃላፊነት ስንወስድ ነው እና በአገራችን ያለው ሁኔታ ምናልባት ስናየው አሁን ሊያስፈራን ይችላል ግን የተጻፈ ቃል ነው እኛ እኔ እንደምነታችን መቼም ሁላችንም በእምነት ደረጃ የምናቃቸው ነገሮቻችን አሉ ስለዚህ በዛ ሀገር የተጻፈ ነገር አለ አሁንም የሆነው ነገር ወደፊት ደግሞ በጣም የሚያስደስት ደስ የሚል ነገር እናያለን እኔ ባለውበት ተቋም ውስጥ አማራ ኦሮሞ ትግሬ ጉራጌ ከምባታ የሚባል ነገር የለም በጣም ብዙ ህዝብ ነው ያለነው እንደ አንድ ሰው እንደዛ ነው የምንቆጣጣረው ዘራን ለይም ኢቭን አይደለም እኛ አሁን የጠራዋቸው ሳይሆን ኤርትራውያኖች ጭምር ወደፊት እንጸልያለን ያቺ ምድር አንድ እንድትሆን I will invite you ገብታችሁ መስማት ትችላላችሁ 24 hours 7 days ነው አገልግሎታችን almost 3000-4000 ሰው ነው ያ ህዝብ አንድ ሆኖ ነው ምናቀውኝ ግን የሚንጫጫው ክፍል ወጥቷል ዲቪዥን የሚፈጥረው ክፍል
አሁን ጎልቶ የሚታይ ነገር ይመስላል፣ ግን ታች ስንመለከት ግን የህዝቡ ልብ አንድ ነው። ቅድም አባቶች ሲጠቀስ የነበረው ነገር ያ ነው። ህዝባችን የፈለገ ነገር ቢሆን ሊጋጭና ሊለያይ አይችልም። ከላይ ያሉ ሰዎች የሚንጫጫ ሰው ሁሉ ጊዜ ይታያል እና ያንን ወሪ ሊያረገን አይገባም። ስለዚህ ህዝባችን አሁን በተለይ በርግጥ እኛ ነን ኃላፊነት ያለብን ቤተ እምነት አካባቢ ያለን ሰዎች ማለት ነው። ህዝባችን ያለው እዛ ጋር ነው። ስለዚህ ዩኒቲን ልናስተምረው ይገባል። ባናስተምረውም ህዝቡ ልቆ ሄዷል። ስለዚህ እኛ ደግሞ ያንን ከሰራን ሰው እኮ ያለው ቤተ እምነት ውስጥ ነው። እስልምናው ክርስትናው እዛ ጋር እኮ ነው ያለው እና በዛ ውስጥ ያለው አንድነት ስናየው ህዝቡ የተለያየ አይደለም። የሚንጫጩ ሰዎች ናቸው ዲቪዥን የሚፈጥሩት። ስለዚህ እሱን እኔ ብዙ ልናገር አይደለም፣ ግን ያቺ ሰላም የምትለዋ ነገር ውስጤ ስለነካችኝ ነው ለመናገር የፈለኩት እና ታይም አለው። አባታችን በዚሁ አጋጣሚ ይሄን ነገር ልነግሮት የምፈልገው ጊዜ አለው። ጊዜው ሲመጣ ያ ሰላም ደግሞ ይመጣል በምድራችን ላይ እና ይሄ ምንም ልንጠራጠረው አይገባም። ሌላው በጣም ማከብራችሁ እግዚአብሔር የእውቀት ሰጪ እግዚአብሔር ነው። ስለዚህ በእውቀታችሁ እዚህ ጥሩ ደረጃ ደርሳችሁ ያላችሁ አባቶች ምሁራኖች ለእናንተ አንድ ትልቅ ባደራ መልክ የምናገረው ነገር አለ። መሬት የወረደ ነገር በጣም ኮመንትድ የሆነ ነገር በየግላችሁ የሚጠበቅባችሁ ነገር አለ። ስለዚህ የተለያየ ነገር የሚጎትታችሁ ነገር ሊኖር ይችላል። ኦፍ ኮርስ ጥሩ ስራ የሚሰራ ሰው ምን ጊዜም ይተቻል፣ የማይሰራ ሰው ነው የማይተቸው። ስለዚህ እሱ በምንም አይነት ነገር ወደ ኋላ ሊጎትታችሁ አይችልም። ስለዚህ በዚች አገር ውስጥ ያለው ነገር አስተዋጽኦ ያስተማራችሁ ህዝብ ዛሬ ብሶቱ ልትሸከሙለት ይገባል። ይሄን ለማሳሰብ ፈልጋለሁ። እግዚአብሔር ይባርካችሁ። ከኤልሻዳይ ሚኒስትሪ ፓስተር ተፈራ ፍቃዱን እናመሰግናለን። እኔም ቀደም ሲል ይሄ መድረክ ሲጀመር ወርሁ መስከረም ስለነበር እንኳን ለ2010 ዓመተ ምህረት በሰላም አደረሳችሁ ለማለት ፈልጌ ነበር ከጧት ከቤቴ ስመጣና ቅድም አንድ አባት ዛጋ አግኝቻቸው ሰላም ጤና ይስጥልኝ ስላቸው በጣም ነው የተቆጡኝ። ምን ሰላም አለ አሉኝና ወገን እያለቀ እየተገደለ ህዝብ በግፍ እየተሰደደና እየተፈናቀለ ምን ሰላም አለኝ ነው ያሉኝና እውነት ነው። በአሁኑ ጊዜ እንኳን በሰላም አደረሰን ለመባባል እንኳን ኢትዮጵያውያን የተሳቀቅንበት ጊዜ የደረስንበት ሁኔታ ነው ያለውና ፓስተር ተፈራ ሰላም እንደሚመጣ ተመኝተውልናል። እግዚአብሔር ለኢትዮጵያ ሰላም ፍትህ እንዲያመጣ የሁላችንም ምኞት ነው። እናመሰግናለን ፓስተር ተፈራ። እንግዲህ ከዚህ ቀጥሎ ቪዥን ኢትዮጵያና የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ነው ይሄንን ኮንፈረንስ ያዘጋጁት። ቀደም ብዬ እንደገለጹት የዲሞክራሲ ተቋማት ቁልፍ ሚና ነው ያላቸው። እንግዲህ እነዚህ ተቋማት በሚገነቡበትና አሁን ካለንበት ችግር እንድንወጣ የሚያግዙ ሁኔታዎችን ለመፍጠር ምሁራን ምክክር የሚያደርጉበት መድረክ ነውና ወደዚህ ኮንፈረንስ አጠቃላይ ሁኔታ ከመግባታችን በፊት ቪዥን ኢትዮጵያና የኢትዮጵያ ሳተላይት ቴሌቪዥን ተወካዮች እዚህ አሉ። የእንኳን ደህና መጣችሁ ንግግር እንዲያደርጉ የቪዥን ኢትዮጵያ ፕሬዚዳንት ፕሮፌሰር ጌታቸው በጋሻው እዚህ አሜሪካን ሀገር ከሚገኘው የሃርፐር ኮሌጅ መምህር ናቸው። የቪዥን ኢትዮጵያን ፕሬዚዳንት ናቸው። ፕሮፌሰር ጌታቸው በጋሻውን የእንኳን ደህና መጣችሁ ንግግር እንዲያደርጉ ጋብዛለሁ። ፕሮፌሰር መንጋ እንዴት እናጥፋው? እንደምን አደራችሁ? በመጀመሪያ ደረጃ ክቡራን የሃይማኖት አባቶች እንዲሁ ክቡራን የዚህ ጉባኤ ተሳታፊዎች እንኳን ለዚህ ለአራተኛው የቪዥን ኢትዮጵያ ወይም ራዕይ ለኢትዮጵያና የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ፕሮግራም ሬዲዮ ተቋማት በኩል የተዘጋጀው ስብሰባችን ላይ በመምጣታችሁ በቪዥን ኢትዮጵያ ቦርድ ስም እንኳን ደህና መጣችሁልን እላለሁ። ከዛም በመቀጠል ይሄን ፕሮግራም ማዘጋጀት ቀላል ነገር እንዳልነበረ እንዲሁ ባጭሩ
ለመናገር እፈልጋለሁ። ሐሳቦቹን ከማመንጨት ጀምሮ ሐሳቦቹን ጠንከራ አድርጎ ደግሞ በየምን መልካቸው ሊገለጹ ሊታዩ እንደሚችሉ ያንን ለማሳየት እና ከዚያም በእነኚህ ሐሳቦች ላይ የረባ ጥናቶችን አድርገው ሐሳብ ሊያካፍሉ የሚችሉ ምሁራኖችን፣ ባለሙያዎችን፣ ተሳታፊዎችን ማግኘት ቀላል አልነበረም፣ ከባድ ነው እና በዚህ ስራ ላይ ሙሉ ጊዜያቸውን ሰጥተው እዚህ ደረጃ እንዲደርስ ላደረጉት ለቪዥን ኢትዮጵያ የቦርድ አባላትና እንዲሁ ረዳቶቻቸው ከፍተኛ ምስጋናዬን በአጠቃላዩ ሳቀርብ በተለይም ደግሞ ለዚህ ለፕሮግራሙ ጥረት ልዩ አስተዋጽኦ ያደረጉትን ፕሮፌሰር ሚንጋ ነጋሽን፣ ፕሮፌሰር አቡ ግርማን፣ ፕሮፌሰር ሰኢድ ሐሰንን፣ አቶ ግዛው፣ አቶ ይልማ ዘሪሁን ከልቤ እንደማመሰግናቸው ለመግለጽ እፈልጋለሁ። ይህ ደግሞ እንዲቻል ያደረገው ይህ ስብሰባ በዚሁ በእነኚህ 4 ግድግዳዎች ብቻ ተወስኖ እንዳይቀር ምናልባት የሰውን ቁጥር ማነስ አይታችሁ ተስፋ ልትቆርጡ ትችሉ ይሆናል። እንዲቻል ማን ነው በዚህ ተወስኖ እንደማይቀር እንድታውቁ ለኢትዮጵያ ሕዝብ በመላው ዓለም ሊዳረስ እንዲችል የሚያደርገውን የኢሳት ቴሌቪዥን እና ሬዲዮ ተቋም ከልቤ አመሰግናለሁ። በዚህ ላይ በዝርዝሩ የዛ የተቋሙ ዋና ስራ አስኪያጅ አቶ አበበ ገላው ይናገራሉ። እሳቸው የበለጠ ሊገልጹ ይችላሉ። እዚሁ ገና ከመጀመሪያ ትልቅ ስህተት ፈጽሜያለሁ። አንዳንዴ ጥሩ ስራ የሚሰሩትም በስም ዝርዝር ስንናገር ስህተቶችን እንፈጽማለን። ዶክተር አሸናፊ ጎሳኤ የዚህ የቪዥን ኢትዮጵያ ቦርድ አባል በዛ ብቻ አይደለም፣ በአካባቢያቸው የቪዥን ኢትዮጵያን ዓላማ ለማሳካት ለማሰራጨት ብዙ አስተዋጽኦ የሚያደርጉ እና ከፍተኛ አስተዋጽኦ ያደረጉልን ይቅርታ ስሙን በመጀመሪያ ላይ ሳልናገር በመሄዴ አጭር አደርጓለሁ። በጣም ጊዜ አንሶናል። ወደ ኋላ ነው የጀመርነው። አባቶቻችን የሃይማኖት አባቶቻችን እንዳሉት አገራችን ትልቅ ናት ኢትዮጵያ፣ ህዝባችን ትልቅ ነው። በዛው መጠን ደግሞ ችግሮቻችን በጣም ብዙ ናቸው። እነኚህን ችግሮች ለመቅፈፍ በዚህ በቪዥን ኢትዮጵያ ውስጥ የተሰባሰብነው የኢትዮጵያ ምሁራን ልዩ ኃላፊነት ይጠበቅባቸዋል። ሐሳቦችን ለመግለጽ፣ ችግሮችን ለማወቅ እና የችግሮቹ መፍቻ መንገዶችን ለመጠቆም ወይ ለማሳየት እስካሁን ድረስ ምናልባት ብዙ ተሳትፎ ከኢትዮጵያ ምሁራኖች አይገኝም ወይም አልታየም ስለሚባል ለምን አልታየም ብለን ስንል መድረክ እና ሁኔታውን በማጣታቸው ምናልባት በኢትዮጵያ ጉዳይ ላይ ብዙ ውይይቶች ሲደረጉ ታያላችሁ። በዛ ላይ ሐሳብ የሚሰጡ ሰዎች የሚደርሱባቸው ብዙ ጦር የሚወረወሩባቸው ጦሮች አሉ። እነኚህ ያሸማቀቋቸው ወይም በትክክል ራሳቸውን ለመግለጽ የማይችሉባቸው ሁኔታዎች በመብዛታቸው እስቲ ከዛ ወጣ ባለ በተረጋጋ በተከባበረ መድረክ ላይ ያለውን ዕውቀታቸውን ለማካፈል የሚችሉበትን መድረክ መፍጠር እና ወገንተኛ የፖለቲካ ወገንተኛ ባልሆነ መንገድ ከሁሉም አቅጣጫ ሐሳቦች በነጻ ተንሸራሽረው ምናልባት አገሪቱ ልትጠቀም የምትችልባቸው መሪ ሐሳቦች ቢመጡ እና እነኚህ ሐሳቦች ደግሞ በተግባር ሊለወጡ የሚችሉት በአገሪቱ ውስጥ በሚንቀሳቀሱት ከአገሪቱን ውጪ በሚንቀሳቀሱት የኢትዮጵያ የፖለቲካ ድርጅቶች እና የሲቪክ ወይም የሙያ ማህበራት ወይም ማህበረሰባዊ ድርጅቶች አማካኝነት ብቻ ሐሳቦቹ እንዲገኙ
እና እነሱ ከዛ ያንን እየወሰዱ ወደ ተግባር ለመለወጥ ቢችሉ ትልቅ አስተዋጽኦ ይሆናል በማለት ነው። እና በዚህ ላይ ነው እንግዲህ የቪዥን ኢትዮጵያ ሚሽን የተመሰረተው ወይም ተልእኮ የተመሰረተው። ወገንተኝነትን በማያሳይ መንገድ የኢትዮጵያ ምሁራን፣ የኢትዮጵያ ሙያተኞች በተለያዩ ሙያ መንገድ ማለት በመንግስት አስተዳደር፣ በመምህርነት፣ በተለያዩ የሙያ መስኮች ያሉት ሁሉ ሀሳቦቻቸውን በነጻ ለማካፈል እንዲችሉ ለማስቻል ነው። እንግዲህ እስካሁን ድረስ ከህዝቡም በሚነሱ ጥያቄዎች ወይም ምክሮች አራተኛ ጉባኤያችንን ማካሄዳችን ነው። የመጀመሪያው በእርግጥ ሁሉ ጊዜ ችግራችን ነው የሚሆነው ካልፈታ ነው በስተቀር የኢትዮጵያና የኤርትራ ህዝብ ግንኙነትና የወደፊት እጣ ፈንታ በሚለው ላይ ጥሩ ውይይቶችን አቅርበናል። ብዙ ሀሳቦች ከዛ ተገኝተዋል። ሁለተኛው፣ ሶስተኛውና አራተኛው በአጠቃላይነቱ ደግሞ የሽግግር ሁኔታ አገራችን ውስጥ ችግር አለ። ይሄ ችግር ያው የማይቀረው የመንግስትና አስተዳደራዊ ስርዓቶች ለውጥ ማስከተሉ አይቀርም። ስለዚህ እነኚህ ደግሞ ሊሆኑ የሚችሉት በሽግግር ነው። አንደኛ ሽግግር እንዴት ሊመጣ ይችላል? ሁለተኛ በሽግግር ጊዜ ምን መደረግ ይኖርበታል? ሶስተኛ ደግሞ አሁን የምታዩትን እንግዲህ በዚህ በሽግግሩ ጊዜ ለወደፊት ቀጣይነት ባለው አገሪቱንና ህዝቡን ሊጠቅም በሚችል መንገድ ዴሞክራሲያዊ ተቋሞችን እንዴት ለመመስረት ይችላሉ የሚሉ 3 ተከታታይ ጉባኤዎችን አድርገናል እና በዚህ ላይ ብዙ የኢትዮጵያ ምሁራኖች ለመሳተፍ ፈቃደኞች ሆነው ቀርበዋል። ዛሬ የሚቀጥሉትን ፕሮግራሞች ታያላችሁ። ግን ደግሞ እንዲያቀርቡም እድል ያልሰጠናቸው ከብዛት አንድ በዚህ ባለመገኘት ደግሞ በሌላ የመገናኛ ዘዴ መጥተው ለማቅረብ የፈለጉትን ሁሉ ለጊዜው ለመቀበል አልቻልንም እና ግን ተስፋ የሚሰጥ ነው። የኢትዮጵያ ምሁራን፣ ባለሙያዎች፣ ሀሳብ ያላቸው ተሳታፊዎች በሙሉ ለአገሪቱ ሊያበረክቷቸው የሚችሏቸው አስተዋጽኦዎች ከፍተኛ እየሄዱ እንዳለ ያሳየናል። እንግዲህ ብዙ ጥያቄዎች አሉ። እነኛን ጥያቄዎች የዛሬው ጉባኤ መሪ ሀሳቦችን ሊያካፍለን ይችላል ወይም ሊያስገኝ ይችላል ብለን ተስፋ እናደርጋለን። የተሳታፊ ቁጥር ማነስ አውቃለሁ። በእርግጥ ወደ ኋላ ላይ እየበዛ ይሄዳል። ግን እኔ ወይዘሮ ሉሊትን ጠይቄያለሁ በቂ ሰው አልተገኘም ወይ ብዬ። የሚፈለጉትና የሚጠቅሙት በሙሉ መጥተዋልና ጉባኤውን ብትጀምሩ ብለው ሀሳብ ስለሰጡን ይጀመር ብዬ እንግዲህ አስጀምሬያለሁ። አንድ ነገር ከዶክተር እርቁ የሰማሁት አለ። የዚህ የአፋር እንቅስቃሴ መሪ የነበሩ አቶ ማህሙድ አሊጋስ የሚባሉ አሉ። ስብሰባ ላይ ሰው በብዛት አይመጣም እና እንዴት ይሻላል ብሎ እሳቸው ባዘጋጁት ነው ዶክተር እርቁ አይ ግድ የለም እነኛው የተለመዱት እና የሚጠቅሙት 40ዎቹ መጥተዋልና ስብሰባውን ቢጀምር ጥሩ ነው ብለዋል። እና እንደዚሁ ነው። እኔ 40ው የተገኘ ይመስለኛል። ስለዚህ ጀምረን ቀጥታ ወደ ፕሮግራሞቹ ብንሄድ መልካም ነው ላለው በጣም አመሰግናለሁ። የቪዥን ኢትዮጵያ ፕሬዝዳንት ፕሮፌሰር ጌታቸው በጋሻውን አመሰግናለሁ። እንግዲህ ሰዓታችን ቀደም ሲል እንደተገለጸው የመዘግየት ሁኔታ ስላለ በፕሮግራማችን መሰረት እንድንሄድ አጠር እያደረግን የምንሄድበት ሁኔታ ይኖራል ተናጋሪዎች እዚህ ስንመጣ። በመቀጠል እንደዚሁ ይህንን ኮንፈረንስ በትብብር ካዘጋጁት መካከል ቀደም ብሎ እንደተጠቀሰው የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት አንዱ ነውና የእንኳን ደህና መጣችሁ ንግግር የኢሳት ማኔጂንግ ዳይሬክተር አቶ አበበ ገላው ወደ መድረኩ ጋብዛለሁ። ባክግራውንድ ሆነ ይሄ ነገር
አመሰግናለሁ። የተከበራችሁ የአራተኛው የቪዥን ኢትዮጵያና የኢሳት ኮንፈረንስ ተሳታፊዎች በድጋሚ እንኳን ደህና መጣችሁ ማለት ፈልጋለሁ። እንግዲህ ሁላችሁም እንደምታውቁት አገራችን ኢትዮጵያ በተለያየ በርካታ የሆኑ ችግሮች ወሰብስብ የሆኑ ችግሮች ስር ያለች ሀገር ነች። ብዙ ኢትዮጵያን በአሁኑ ጊዜ በሰላም ተሳስረው በጋራ ከሚኖሩበት ቀያቸው ሁሉ የተፈናቀሉበት ሁኔታ ነው የተፈጠረው። ከ70 ሺህ በላይ የሚሆኑ የኦሮሞ ብሔረሰብ አባላት ከሶማሊያ ክልል እንዲፈናቀሉ ተደርጓል። እንዲሁም ደግሞ የሶማሌ ተወላጆች የሚሆኑት እንዲሁ ችግርና መከራ የደረሰባቸውም አሉ በእነሱም በኩል። ይሄ እንግዲህ የዚህ በአጠቃላይ ኢትዮጵያ የገጠማት ውስብስብ ችግር ነጸብራቅ ነው። ይሄ ሲምፕተም ነው እንጂ መሰረታዊ ችግር የአመራር የአስተዳደር ችግር እንደሆነ ሁላችንም የምናውቀው ሀቅ ነው። የዛሬ 26 27 ዓመት ጀምሮ ስለ ዲሞክራሲ ብዙ ንግግሮችና ዲስኩሮች ተደርገዋል። ህገ መንግስትም ረቆ ተግባራዊ እንደሆነ ተነግሮናል። ህገ መንግስቱም ተግባራዊ አልሆነም። የዲሞክራሲ ተቋማት አልተገነቡም። ህዝቡም ዲሞክራሲያዊ በሆነ ሁኔታ በሀገር ውስጥ እኩልነቱ፣ ማንነቱ፣ ክብሩ ተጠብቆለት በሰላም እንዲኖር የተደረገበት ሁኔታም የለምና ይሄን አንገብጋቢ የሆነ ጉዳይ በዛሬው ኮንፈረንስ የዲሞክራሲ ተቋማት ግንባታ በኢትዮጵያ በሚል ርዕስ ስር ጠቃሚ የሆነ ውይይት ይደረጋል። ለዚህም ውይይት በርካታ ምሁራን እዚህ ተገኝተዋል። እንግዲህ ይሄንን ጉባኤ ለየት ከሚያደርጉት ነገሮች አንዱ በተለያየ ዓለማት የሚገኙ ምሁራን ብዙዎቹ በዩኒቨርሲቲ የሚያስተምሩ የታወቁ ምሁራን ናቸው። እነዚህ ምሁራን በሀገራቸው ጉዳይ ላይ የሚያደርጉትን ጥናት ወይንም ያደረጉትን ጥናት ለህዝብ የሚያቀርቡበትና ህዝብም ደግሞ በዛ ላይ ተመስርቶ ውይይት የሚያደርግበት አጋጣሚ ነው የፈጠረው። ይሄ ትልቅ ነገር ነው። ምክንያቱም ብዙ ምሁራን እንደምታውቁት በስደት ዓለም ከህዝባቸው ምርቀው ነው የሚኖሩት። አሁን ደግሞ ይሄ ጉባኤ ብዙዎችን ፈረንጅ ከማስተማር አልፈው ደግሞ በሀገራቸው ጉዳይ ላይ ያገባናል ብለው መፍትሄ ጠቋሚ የሆኑ ሀሳቦችን ይዘው ለህዝብ ውይይት እዚህ እንዲቀርቡ ስላደረገ በጣም የዚህም ጉባኤ ዋና መሪ የሆኑት እንግዲህ ኢሳት ምንም እንኳን በትብብር ይሄንን ጉባኤ ቢያዘጋጅም የቪዥን ኢትዮጵያ አባላት ናቸውና ለነሱ በድጋሚ ምስጋናዬን ማቅረብ ፈልጋለሁ። ሰዓታችን እንደተባለው ትንሽ አልፏል። ይሁንና ግን ያው እኔም ባጭሩ ይሄንን ጉባኤ በተመለከተ ብዙ የምናገረው ነገር የለኝም። ምሁራኖቹ ያቀረቡትን ወይንም ደግሞ ጊዜያቸውን አጥፍተው የሰሩትን የምርምር ውጤት እና ለውይይት የሚያቀርቧቸውን ጉዳዮች እኛም እንወያያለን። ከዛም በተረፈ ቅድም እንደተጠቀሰው የዚህ ጉባኤ አንዱ ወሳኝ የሆነ ስራ ለህዝብ እንዲደርስ መደረጉ ነው እና በዚህ በትንሽ ክፍል ውስጥ የተወሰነ አይደለም። በርካታ ኢትዮጵያን በዓለም ዙሪያ የተከታተሉትም ነው። ኢትዮጵያም የሚኖረው በሚሊዮን የሚቆጠረው ኢትዮጵያዊ ይሄ ዛሬ የሚደረገውን ውይይት የሚከታተልበት ሁኔታ ኢሳት አመቻችቷል። ስለዚህ እንኳን ደህና መጣችሁ በድጋሚ እላለሁ። አመሰግናለሁ። የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ዋና ስራ አስፈጻሚ አቶ አበበ ገላው ላስተላለፉት መልእክት ምስጋና አቀርባለሁ። እንግዲህ ወደ ዋናው ዝግጅት ለመግባት እየተንደረደርን ነው። እስካሁን በነበረው የመክፈቻ ንግግር በጣም በኢትዮጵያ ውስጥ ያለውን ግድያና ግፍ መከራ በተመለከተ ብዙ ነገር ተብሏል። ብዙ ቁጭት እንዳለ አይተናልና ይሄ ሁሉ ግድያ ይሄ ሁሉ እስራት በኢትዮጵያ ሲፈጸም በተለይ አገዛዙ ይሄን ካደረሰ በኋላ እንደው አንዳንድ ጊዜ እንደ ሰው ፈሪሃ እግዚአብሔር የሚባል ወይም ደግሞ በሰው ውስጥ ህሊናችን ውስጥ ሞራል የሚባል ነገር አለ በሚል እሳቤ ይሄ አገዛዝ እንደው ይጸጽተው ይሆን እያልኩ አስባለሁ። ይጸጸታል ብዬ ብዙ ጊዜ ሳስብ እንኳን ሊጸጸት ጸጸት ሊኖረው ቀርቶ
የሰራውን ስራ ሲያሾፍበት ወይም ደግሞ ሲቀልድበት የሚታይበት ሁኔታ አለና አንድ ሁለት ምሳሌዎች ነግራችሁና ከዛ በኋላ አንዲት በቀልድ መልክ የተነገረች ነገር ነግራችኋለሁ። የመጀመሪያው በዛው በራሳቸው ወደ ስልጣን ከመጡ በኋላ በአገዛዙ ውስጥ በታጋይነት የሚታወቅ የነበረ አንድ ታጋይ ሙሉዓለም አበበ የሚባል ሰው ወሎ በተካሄደው የኢህአዴግ ኮንፈረንስ የአንድ ብሔር ወይም ደግሞ የህወሓት የበላይነት ሰፍኗል፣ ለህዝቦች እኩልነት ታግለን እዚህ የሚታየው ነገር ግን አግባብ ያልሆነ ነገር ነው በሚል ከፍተኛ ትችት አቀረበ ነው የሚባለውና ከዛ ጋር ተያይዞ መጀመሪያ አዲስ አበባ ከተማ የከንቲባ ጽህፈት ቤት ኃላፊ ነበር። የመጀመሪያ አዲስ አበባ ከንቲባ እንደነበር ታስታውሱታላችሁ። ከዛ በኋላ በተቀነባበረ ሁኔታ ደብረ ማርቆስ ውስጥ በሚገኝ ቤተ መንግስት ውስጥ ወንበሩ ላይ ፈንጅ ተጠምዶ በረቀቀ መንገድ ህይወቱ እንዲያልፍ ነው የተደረገው። ተበታትኖ በዛው በራሱ አብሮት በታገሉ ሰዎች ቅንብር በደህንነት ሴራ ማለት ነው። ከዛ በኋላ የነሱ ጸጸት እንግዲህ እንደዛ ይበታትኑ ይገሉና ባህር ዳር ከተማ ላይ ሙሉዓለም አበበ አዳራሽ የሚባል የሱ መታሰቢያ ነው የሰሩት። አሁን ደግሞ በቅርቡ የዚህ የኢሬቻ በዓሉን ምክንያት በማድረግ በርካታ ሰዎች በመቶዎች የሚቆጠሩ ሰዎች ከሞቱ ያን ያህል እልቂት ከደረሰ በኋላ በቅርቡ የነሱ ጸጸት መግለጫ መቀለድ ማሾፍ ነው ብያቸዋለሁ። እዛው ያሁኑ ህዝብ በተገደለበት ቦታ ላይ ራሱ አገዛዙ ራሱ ገሎ ሐውልት ሰርቷል እና ይሄ ሐውልት በድንገት የሞቱ ነው የሚለው እና መታሰቢያ ብሎ ራሱ ሐውልት ይገነባላቸዋል። እና እንዲህ አይነት ነገር የምናይበት ሀገር ነው፣ የሚያስገርም ነውና ከዚህ ጋር ተያይዞ አንዱ ከዚህ ካገዛዙ ጋር ባለጊዜ የሆነ ሰው እንደፈለጉ ነው ሰው የሚገሉት፣ እንደፈለጉ ነው የሚያደርጉትና የራሱንም ሰው ማይመር ምንም አይነት ርህራሄ የሌላቸው ሰዎች ውስጣቸው አለበትና አንዱ እንደዚሁ የህወሓት ሰው የሆነ ሰው እናቱን ይገላል በግፍ እና እንግዲህ እናትን የሚያክል ነገር ገሎ ያው ፍርድ ቤት መቅረቡ አይቀርም ሰው ነውና ፍርድ ቤት ቀርቦ ይሄ የህወሓት ሰው ዳኞች ፊት ይቀርብና እናት ግን ገለሃል፣ ምስክርም ማስረጃም ቀርቦብሃልና እንዴት ነው ከፍተኛ ቅጣት ነው እንግዲህ የሚከተልህ፣ መጀመሪያ እምነት ክህደት ቃልህን ስጥ ሲባል አዎ ገድያለሁ፣ በቃ ገድያለሁ ይላል በእብሪት። ከዛ በኋላ አምኗል። ማመን ጥሩ ነው ግን ከፍተኛ ቅጣት እንደሚያደርስብህ ታውቃለህ፣ እንደዚህ ይሉታል። ያው እንግዲህ ምን አደርጋለሁ ምናምን ይላል። በቃ እንግዲህ ፍርድ እንሰጣለን፣ ከፍተኛ ቅጣት ይከተልሃል፣ እንደው ለደንቡ ለህጉ ያህል የቅጣት ማቅለያ እንዲሆን የቅጣት ማቅለያ የምታቀርበው ነገር አለ ወይ ተብሎ ይጠየቃል በዳኞች። ይሄ ሰው ምንድነው ያለው? እንግዲህ የቅጣት ማቅለያ እንዲሆንልኝ የሞት ልጅ ነኝና የቅጣት ማቅለያ ይደረግልኛል ይባላል። እና ይሄን ያህል ነው የነሱ የግድያ ሁኔታና ችግር እያደረሰ ያለው። ስለዚህ በፕሮግራማችን መሰረት ወደ መጀመሪያው ክፍለ ጊዜ ወይም ደግሞ ስፔሻል ሴሽን ወደሚባለው ፕሮግራም ነው የምንሄደው። ተናጋሪዎች አሉ። ተናጋሪዎችን የሚያስተዋውቁልን እንዲሁም በሞዴሬተርነት ይህንን ክፍለ ጊዜ የሚመሩልን ፕሮፌሰር ሚንጋ ነጋሽ ናቸው። ፕሮፌሰር ሚንጋ ነጋሽ ከኤምኤስዩ ዴንቨር ዩኒቨርሲቲ ኦፍ ዊትወተርስራንድ ፕሮፌሰር ናቸው። ፕሮፌሰር ሚንጋ ነጋሽን ወደ መድረኩ ጋብዛለሁ። አመሰግናለሁ። እንደምን አረፈዳችሁ። ጤና ይስጥልኝ። እንኳን ደህና መጣችሁ። ሚንጋ እባላለሁኝ። በቋንቋ ላይ እንግዲህ አንዴ እንግሊዘኛ አንዴ አማርኛ እናደርጋለን። ምክንያቱም ተናጋሪ አማርኛ የማይችል ሰው አካባቢ ስላለ በዛ እናደርጋለን። So I'll switch on into English and Amharic
apologies ኦንላይንም ለምትከታተሉ የዛሬው ስብሰባ ላይ the first session is on the U.S. policy towards Ethiopia. And currently there is a draft bill before Congress. And here in Vision Ethiopia, we have been discussing the issues of U.S. and superpower policy towards the Horn of Africa, and we have been doing that for quite some time. And if you see this was Vision Ethiopia's first conference. I was lucky to moderate that meeting. What you see there is Ambassador Herman Cohen, who was Assistant Secretary for the U.S. on African issues. The second person was Ambassador David Shin. He was also an ambassador during the time of the war between Eritrea and Ethiopia. And the third person that you see is the veteran social critic, Professor Masfin Waldemariam. It was a very quiet, hot, debated challenge. This was another photo opportunity from that conference. What you see was the Ambassador Kasa, who was Dirk's official during that time. The second or the third, the last person on the left side is Hermes Kabede, am I right? Lagasa, yes. He was deputy minister during this government, the TPLF-led government. The rest of the people are academics and activists. Then we had the third conference, which was also a very successful conference. Here too, the issue of U.S. policy towards Africa, the Horn of Africa, was discussed at great lengths. Then we had another conference. This is the third conference. Here too, one way or another, U.S. policy to the Horn of Africa and in particular to Ethiopia was discussed. And what we see is this photo was another opportunity. I hope it is visible. Do you see it? Yes. This was in July 2015 when President Obama visited Addis Ababa, and he said that word, democratically elected government. This was mid-July. As you know, in 2016, the country erupted again. We had the Oromo, what we call a protest, then the Gondar protest, the Amara protest. Today, almost all the country is under fire, moving from north to south, east to west. And just 2 days ago, we see this photograph. What you can see, the whole Ethiopian government, the TPLF-led government, is here in New York and on African issues. So the question is, will there be a new policy under the new administration, or is this the same thing that is going to continue? That's why we are raising this thing at the fourth conference again. And here what we have is a legislative draft that is before Congress. HR 128 is going to be soon tabled for vote. My understanding is in a couple of days. Okay. Senate Resolution 168 was voted in. It has passed. And the government of Ethiopia is fighting back. Okay. Very seriously. The Foreign Minister was here lobbying to stop the passing, the progress of this draft bill. What you see next is a huge PR exercise that has been done by the government to fight back. Why are they scared of this draft bill? That's very important. And here we have quite a number of questions that we want to discuss. What is the key content of this draft bill? What is the legislative process in the United States? Does that mean, there are various processes in the democratic process of the United States? What is the status of the bill?
will it be a key legal instrument to guide the policy of the United States to the Horn of Africa and particularly to Ethiopia? Does the draft law target the TPLF, EPRDF, or is it targeting the entire people of Ethiopia who are beneficiaries of several aid, food aid, medical aid, HIV aid, which we are grateful to that? Okay? Does the draft law help to democratize, resolve the current conflict that we have? And will it introduce accountability to Ethiopia? If the answer to these questions, in my view, is a yes, then the Ethiopians in the U.S. should be able to take a position, serious position, on this draft bill. Now, to help us understand this, we are privileged to have here among us Mr. Ron Clark, who is the military legislative assistant for Congressman Mike Hoffman of Colorado, who is one of the main co-sponsors and even authors of the draft bill. And with him, we are also privileged to have a respected Ethiopian from Colorado, Diakon Yosef Teferi, who is the member of the advocacy network for the HR 128, and he was also a witness before the House on the subcommittee on Africa and Foreign Affairs on Global Health that is chaired by Congressman Chris Smith on March 9, 2017. So what I want to do now is give the opportunity for the speakers to give, the key elements of the draft bill, and probably for the Ethiopian audience, Diakon Yosef will make a wider speech. Please, may I welcome Mr. Clark and yeah, you want to be here? Yes, that's great. Great. Well, everyone, thank you for having me today. Thank you to Professor Nagash and Deacon Yosef for having me as well to speak in front of you all about HRES 128. I'd also like to thank everyone in the audience who's here today and tomorrow to discuss these important issues, including our discussion now on House Resolution 128, supporting respect for human rights and encouraging inclusive governance in Ethiopia. The ongoing human rights concerns in Ethiopia are certainly extremely troubling, and I believe that Congress and the United States must work with the Ethiopian government to help bring an end to the violence and provide a strong basis for an inclusive government in Ethiopia. House Resolution 128 is an opportunity for Congress to use their authorities to speak on the current situation in Ethiopia and hopefully shed some light on the erosion of democracy there. This resolution, which is widely supported on a bipartisan basis with more than 60 co-sponsors, sends a clear message that the United States will not tolerate these human rights abuses. This resolution is not based on just arbitrary statements, but instead focused on the facts of the situation there. In October 2016, the Prime Minister announced that the government had killed more than 500 people. And additionally, since March 2016, the government has detained more than 20,000 people in rehabilitation camps. Before I continue to discuss House Resolution 128 and some of the legislative processes that we're working on, I'd like to take a few minutes to read the following statement from Congressman Mike Kaufman, who is disappointed he's unable to attend today due to his very busy schedule back in Colorado, but I know he's thinking of you all in this event very closely. So from Congressman Mike Kaufman, the government of Ethiopia continues its pattern of repression against its own citizens, and I am proud to co-sponsor HRES 128 that expresses Congress's support for the people of that country in their efforts to bring about peaceful reform to ensure that their basic human rights as guaranteed by the Ethiopian Constitution. The Supporting Respect for Human Rights and Encouraging Inclusive Governance in Ethiopia resolution is bipartisan and urges the Ethiopian government to take action now to address these many violations. HRES 128 clearly calls on the government of Ethiopia to take clear, decisive steps toward becoming more inclusive and tolerant of the basic human rights of its citizens.
Specifically, this resolution condemns the killing of peaceful protesters, the excessive use of force by Ethiopian security forces, the arrest and detention of journalists, students, activists, and political leaders, as well as the Ethiopian government abuse of the anti-terrorism proclamation to stifle political and civil dissent. The resolution does not simply target the Ethiopian government, but it also pressures and encourages the United States Secretary of State, Rex Tillerson, and the United States Agency for International Development, USAID, to improve assistance to the people of Ethiopia and support improved democracy and governance. I believe that the United States must be a positive influence within Ethiopia and use our existing institutions to ensure that democracy and effective governance is a priority for the Ethiopian government. The resolution also calls on the government to admit a UN human rights observer to conduct an independent examination of the state of human rights in Ethiopia. On March 9th of this year, the House Foreign Relations Subcommittee held hearings to discuss these important issues and the steps that the United States can take to bring about positive changes for the Ethiopian government and their people. Among those who testified is a man from Colorado's 6th District, Deacon Yosef Tafari, of the St. Mary's Ethiopian Orthodox Church located in Aurora, Colorado. He was raised in Ethiopia and has lived the daily struggle of individuals in abject poverty and under government oppression. Deacon Yosef was forced to flee in Ethiopia in 1976 and then moved to the United States as a refugee. Deacon Yosef and all of the courageous members of the Ethiopian community in my district and Colorado, including the Oromo and Amaras, have worked diligently to organize and assist those still suffering from repression in their home country. I am pleased that the House Foreign Affairs Committee passed H-Res 128 out of the committee without any objections, and I look forward to continuing to support the resolution through the floor proceedings that are currently scheduled to take place on Monday, October 2nd. There's also great news that on Tuesday, September 19, the Senate Foreign Affairs Committee passed their version of the resolution out of committee without any objections as well. I am hopeful that these recent actions will provide momentum for final passage of this important resolution by the House of Representatives and the Senate before the end of the year. Each day, Ethiopian Americans make valuable contributions to their communities all across the United States. Congress must make it clear that we support them and stand by them in these times of hardship. I represent the largest Ethiopian community in Colorado, and please be assured that I will continue to monitor the situation there closely, and I'll continue to work with local leaders to increase awareness and bring relief to the Ethiopian people. Once again, I'd like to send my regards from Congressman Kaufman, and I know he's certainly disappointed that he was unable to attend this important event here today and throughout the weekend. Moving on to the legislative process, just to talk about that briefly, for House Resolution 128. As Congressman Kaufman mentioned in his statement, on July 27, 2017, the resolution was passed out of the House Foreign Affairs Committee via voice vote and did not receive any objections. Now, this is an extremely important step throughout the legislative process. It's one of the major hurdles in getting a piece of legislation or resolution passed through U.S. Congress, and it provides those committee members who have spent all year focusing on different topics in issues of importance and holding hearings to weigh in on the matters of importance. And it's fairly rare in Congress, especially these days, that anything is passed without any objection. And I would be fairly heartened by the fact that this resolution was well drafted and relayed effectively to receive no objections, and I would take a great deal of support from that. Further, the resolution was originally scheduled to come before the House of Representatives on Monday, this upcoming Monday. This was a scheduling change that occurred that was moved to October 2nd in a couple of weeks. Now, I've spoken with the Foreign Affairs Committee personally, and they did not seem to think that it was any outstanding reason as to why it was moved. Sometimes scheduling events occur, and
There's a number of resolutions and pieces of legislation that we need to consider, but I was heartened to hear that from the Foreign Affairs Committee that the bill was scheduled to go under suspension of the rules. And now what that means is that it's generally a non-controversial piece of legislation and can be widely accepted by the entire body of the House of Representatives. So that leads me to believe that when it comes up for a vote, hopefully on October 2nd, that it'll have a similar effect in that it won't have any major objections and can pass smoothly, showing the full support of the House of Representatives for this important resolution. I'd also like to address the Senate's version, S-Res 168. The Senate has this companion piece of legislation that was introduced by Senator Ben Cardin. Senate Resolution 168 is a similar resolution that has many of the same principles that H-Res 128 does. As Congressman Kaufman mentioned in his statement, S-Res 168 passed out of the Senate Foreign Affairs Committee on Tuesday, September 19, without any objections as well. This resolution now has been placed on the Senate legislative calendar and awaits further word from leadership. I think it's extremely important that both bodies have included legislation that focus on this important issue. Previously in the past, it has been one body or the other that's focused on it. Now we have a similar piece of resolution that has already passed both Foreign Affairs Committees in the Senate and the House that can now work together and provide some sort of influence on both bodies to actually get this passed. So I'm extremely pleased to see that the Senate continued to move on their resolution while the House is continuing to work on theirs. Although Congress and the United States have an important role to play in ending the human rights abuses in Ethiopia and supporting a more inclusive government through these two resolutions, ultimately we need to have the Ethiopian government and the people there to take more responsibility and accountability for their actions and for them to listen to the voices of their people who are protesting. Hopefully through these continued discussions and the eventual passage of H-Res 128 and S-Res 168, we can work together to support the Ethiopian people and urge the government to show proper leadership by ending the use of violence against protesters, allowing the UN to conduct an independent examination of human rights abuses in the country, and respecting the rights to freedoms of speech, assembly, and the press. Again, I'd like to thank you all for having me here today. If there's any additional questions I can answer, especially some of the ones that were up on the slide, more specifically, I'd be happy to go through those with you all and answer anything that you might have. I'd like to finally say before wrapping up, though, that engagement is extremely critical, particularly by constituencies back home. In Colorado, I think it's been a very clear example with the support from Deacon Yosef, showing what kind of influence the people back home can have on their members of Congress. Your voices, especially when speaking to members of Congress, are not lost, and your constituencies' voices are not lost. So calling in, writing letters, going into offices is extremely important. I can speak from personal experience that most members of Congress want the best for their constituencies, and if they raise issues to them, they will effectively act on those issues and raise awareness to them. So all of those methods that you can do to contact your representatives or contact members of Congress, please use them because it truly does make a difference, and your continued efforts will be heard by members of Congress in the United States. So thank you. Thank you very much, Mr. Clark. He has given us the highlights of what the draft bill is about, and the work is cut for us. It's defined. Ethiopians in America should do what is expected. There is no other better opportune time to influence things. The work is also cut for people who live here in Washington, D.C.
The challenge is here. We face it or we behave differently. The work is cut. Thank you very much. I now go to Diakon Yosef, please. በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመጀመሪያ ይህንን ጉባኤ ላዘጋጃችሁት ለደከማችሁ ሁሉ ከልቤ ምስጋና አቀርባለሁ። እኔ ደካማ ኢትዮጵያዊ ነኝ፣ እግዚአብሔርን ብቻ ማገለግል ነኝ። እናንተ ራሳችሁን ዝቅ አድርጋችሁ እኔን ከፍ አድርጋችሁ በማቅረባችሁ ምስጋና የበለጠ ምሁርም አይደለሁ። የኢትዮጵያ ጉዳይ በጣም አሳሳቢ ከመሆኑ የተነሳ እንደው በህይወት እድሜያችን እያለን ምን ማድረግ ይገባናል ለሚለው ነገር ተሳታፊ በመሆኔ እግዚአብሔርን መጀመሪያ በቅድሚያ አመሰግናለሁ እና I want to thank Ryan Clark for his fine presentation, and particularly the district that the Honorable Mike Kaufman represents is a greatly appreciative of his stance and the fact that he has championed this cause, and as a leading member of the sponsors who brought about this bill to Congress, in your name and the name of many Ethiopians who are languishing today, I want to recognize this great champion of Ethiopia, and I would like you to show your appreciation as well. And thank you, Ryan. እንግዲህ እንደሰማችሁት ነው የዚህ ቢል ዋናው መንፈሱ ምንድነው? 26 ዓመት ይህ መንግስት ነኝ ባይ የአሜሪካንንም መሪዎች በፈቃዳቸው የፈልጉትን ነገር የሚያደርጉበት ግንኙነት ያላቸው ነው። እስካሁን ድረስ አሁን እስካለንበት ሰዓት ድረስ በእንደዛ አይነት ሁኔታ የተቀመጠን ፖሊሲ በምን አይነት መንገድ ለኢትዮጵያ ሕዝብ በሚጠቅም መንገድ ማቅረብ እንችላለን ለሚለው የሀገሪቷን ሕግ ባለበት the law of the land የሚባለው በጣም ቁም ነገር ያለው ነገር ነው። ከክሊንተን ጀምሮ ቀጥሎ ቡሽ፣ ቀጥሎ ኦባማ፣ አሁን ደግሞ ዶናልድ ትራምፕ ያለ ሕግ ነው ፖሊሲያቸውን ያላቸው ከኢትዮጵያን ምንም እናርጋት ለሚለው ጥያቄ there is no legislative guideline። አሁን ሕግ እንዲመጣ ነው ቁም ነገሩ። ለሚያደርጉት ነገር በሙሉ ተጠያቂ እንዲሆኑ በዘፈነ ፈቃድ ስቴት ዲፓርትመንት ሆነ ፔንታጎንም ሆነ ሰበብ እየሰጡ የኢትዮጵያ መንግስት ሊደግፍ የሚሉበትን ነገር መጀመሪያ ከረቀቀው ከሚጸድቀው ሕግ ጋር እያወዳደሩ ያንን ፖሊሲ አክት ማድረግ ይችሉ አይችሉ እንደሆነ በአገሪቷ ሕግ ፈቃድ መሰረት እንዲሰሩ የሚያስገድድ ነው። ይሄንን ነገር ከዚህ በፊት አይተናናቅም። ተሞክሮ ነበር። በዛም የተነሳ ብዙ ወገኖቻችን ይሄ እንዲህ አይነቱ ጥረት ዋጋ ሊኖረው ይችላል ወይ ብለው ጥርጣሬ እስከ መግባት የደረሱበት it's very understandable። ነገር ግን ስሙኝ የዛሬ 10 ዓመት ኤችአር 2003 በጣም ብዙ ምሁራኖች ብዙ ሰዎች ደክመውበት በሃውስ ኦፍ ሪፕሬዘንታቲቭ ካለፈ በኋላ ሴኔት ላይ ሲደርስ እንደምታስታውሱት በአንድ ግለሰብ ነው የቆመው። ይኸውም ግለሰብ የኦክላሆማ ሴኔተር ሆፍ ነው። all he had to do is just put a hold on it። ከዛ በኋላ አልሰማነውም። የት እንደደረሰም አናውቅም።
የአሁኑ ፕሮሰስ ግን ልብ ብላችሁ አስተውሏችሁ እንደሆነ ጥናት ተደርጎበት ምስክርነት ተቀርቦበት ከሰብ ኮሚቴ ሌቭል ኮንግሬስ ውስጥ ተጀመረ። በአራት ወር ውስጥ ኮሚቴ ቅድም ራያን እንዳስረዳው በፎሬን አፌር ሪሌሽን ኮሚቴ ውስጥ ቀርቦ በሙሉ ድምጽ ከሁለቱም ፓርቲዎች ሙሉ ድምጽ አግኝቶ አሁን ያሁኑ ሰኞ ሳይሆን የሚቀጥለው ሰኞ ፍሎር ላይ ቀርቦ ህግ እንዲሆን የደረሰ ነው። ይሄ ሲሆን ግን በሴኔተሩም በሴኔት በኩል ደግሞ ተመሳሳይ ቢል በጣም ሰማንቲክ የሆኑ አንዳንድ ልዩነቶች ይኖራቸዋል እንጂ አይደንቲካል የሆነ ቢል በሴኔት ቀርቧል። በሴኔት ሲቀርብ የሴኔቱ ፎሬን ሪሌሽን ኮሚቴ ልክ እንደ ኤችአር 128 ዩናኒመስ ድምጽ አድርጎ ሁለቱም ፓራሌል እኩል የተሸጋገሩ ህጎች ናቸው። ያንን አንድ ሴኔተር በፊት እንዳደረገው በገዛ ፈቃዱ ማቆም አይችልም። ለምን? ይሄኛው የኮንግሬስ ቢል ሳይሆን የሴኔቱ ቢል ነውና። ስለዚህ አሁን የደረስንበት ሁኔታ የኢትዮጵያን መንግስት ነኝ ባይ ሙሉ የሆነ በፈቀደው መንገድ የጠየቀውን ነገር ሁሉ የሚያገኝበት መንግስት እነዚህ ህጎች ፕሬዚደንቱ ከፈረሙ በኋላ ህግ ሆኖ ከቆሙ በኋላ እንደፈለጉት 26 ዓመት ሙሉ እንደፈነጩብን መፈንጨት እንዳይችሉ የሚያደርግ ነው። ይሄ በጣም እኛ ሁላችንንም ሊያስተባብረን አንድ ሊያደርገን የሚያስችል የህግ ረቂቅ ነው። እናንተ ምሁራኖች እግዚአብሔር አውቆ እናንተን ቦታ ሰጥቷቸዋል። ቦታ ያለው ደግሞ ሁልጊዜ ብዙ ነገር ይችላል፣ ግን ኃላፊነትም አለበት። እንደኔ አይነት ሰው የሚሞግተው የሚያቀርበው ነገር አይደለም። በእናንተ ነው የሚያምረው። ይህንን የማስረዳት ይህንን የማሰባሰብ በርቱ ብሎ ኢትዮጵያኖችን የመጥራት ጉዳይ በእናንተ ያምራል። ራያችሁ የነገ ነው። በነገና በዛሬ ግን ትልቅ ግድግዳ አለ። ያ ግድግዳ ስሙ ወያኔ ነው። ያ ግድግዳ ካልፈረሰ ያ ራዕይ ተንሳፎ ነው የሚቀረው በህሊናችን ብቻ። እንደውም ታሪክ በዚች ግቢ ውስጥ እዚች ክፍል ውስጥ ዛሬ የተናገርናት አንዱንም አያስታውሰው። የሚያስታውሰው ግድግዳው የፈረሰለት ነው። ለምን? የዛሬንና ነገን የሚያገናኝ ነው። ስለዚህ እጣችን ሆኖ ዲያስፖራ ሆነናል። እጣችን ሆኖ ከውጭ ሆነን የህዝባችንን እልቂት የህዝባችንን እንባና ደም ለዓለም ማሳያ መድረክ ውስጥ እንድቆም እግዚአብሔር ፈቅዷል። ከሆነ እኛ ኃላፊነታችን ምን ላይ ነው? ባለንበት ዓለም ውስጥ ባለንበት ሀገር ውስጥ እንደማንም ታክስ ከፋይ እንደማንም ደግሞ ዜግነታችንን በተለይ የነሱ ያደረግን ኢትዮጵያኖች ያ የዜግነታችንን ዋጋ ኢትዮጵያን የምናድንባት እንዲሆን ይገባል። የዛን ጥሪ ደግሞ በእናንተ ያምራል። ፋሽስት ሙሶሎኒና ፋሽስት ጣሊያን እና ወያኔ የአባትና ልጅ ናቸው። የምንሰበሰበው የምንደክመው አባቶቻችን ኢትዮጵያን ከፋሽስት ጣሊያን እንዳዳኗት እኛም የታሪክ ጥሪ ያለብን አገር ማዳን ነው። ስርዓት የሚቀየርም አይደለም። እሱ ቢሆን ኖሮ ስርዓት ቀያሪ ፖለቲካኖች ብቻ ያርጉት ይባል ነበር። ያሁን ያለብን ጥሪ ኢትዮጵያ ትኖራለች ወይስ አትኖርም? ምክንያቱም አያያዛቸው ስራቸው በሙሉ ፋሽስት ጣሊያን ካረጋው የተለየ አይደለም። ጠይም ሙሶሎኒዎች ናቸው። ለዚህ ነው የሚያስቸግረን እኛን ለማስረዳት እንኳን
ኢትዮጵያ ስታለቅስ ደስ የሚላቸው፣ ኢትዮጵያ ስትደሰት የሚያዝኑ፣ ከኢትዮጵያ ውስጥ ተወልደው የኢትዮጵያን ደም ቀድተው ኢትዮጵያን ሊያጠፉ የተነሱ የቆሙበት የሰበሰቡት ኃይል ሁሉ በአጠቃላይ ገንዘብ ለማምረቻ በመሆኑ ይህ ህግ በግፍ የሰበሰቡትን ገንዘብ የሚይዝባቸው ህግ ነው። ለቅኝ ግዢ መንፈስ ላለው ለገንዘብ እንጂ ለህዝብ፣ ለገንዘብ እንጂ ለሀገር ለማይቆም ኃይል የማግኔትስኪን አክት ይዘዝበት። የማግኔትስኪ አክት የወያኔን ባለስልጣን በነፍስ ወከፍ የሚጠይቅ ነው። እንኳን እነሱን የፑቲንንና የራሽያንን መንግስት ያንቀጠቀጠ ህግ ነው። በዚህ ረቂቅ ውስጥ የህግ አንቀጽ ሆኖ ገብቷል። ይህን ግድግዳ ማናፈርስ ከሆነ ይህንን ስናፈርስ ደግሞ እኛ ኢትዮጵያን ነፃ እናውጣለን ብለንም አይደለም። ለነፃነት ትግሉ ድርሻችንን አዘ ዲያስፖራ እናካፍል ብለን ነው። በታሪክም ዲያስፖራነትና ኢትዮጵያነት ቀደም ሲል ሆነ አለ። ቅድም የጠቀስኩላችሁ ፋሽስት ጣሊያን ኢትዮጵያን ስትወር ንጉሠ ነገሥታችን ዲያስፖራ ነበሩ። በዓለም ምክር ቤት ቆመው በእኛ ላይ የደረሰው በእናንተም ላይ ይደርሳል፣ በእኛ አይቆምም ብለው እሪ ያሉት ንጉሠ ነገሥታችን ዲያስፖራ ነበሩ። ለኛ በዚህ ሰዓት የታሪክ ጥሪ ያለብን ከዛን ጊዜ ያልተለየ ክፉ ጠላት፣ ጸረ ኢትዮጵያ ጠላት በኢትዮጵያን ይዞ ህዝብን ከህዝብ የሚያስጨርስ፣ አገር የሚያጠፋ፣ ድንበር የሚሸልም፣ ታሪክ የሚሽር የሰይጣን ምልክት በባንዲራችን ለጥፎ የሚያሰቃየንን ኃይል እኛም እሳቸው ቆመው ሊግ ኦፍ ኔሽን ላይ እንደጮሁት እኛም በአቅማችን በያለንበት ቦታ መጮህ አለብን። this is the least we can do ለኢትዮጵያ። ግን ሁልጊዜ የሚደርስላት ኢትዮጵያን ፈጣሪዋ እግዚአብሔር ነው። አለቀላት ከተባለ እኛን ያስጨርሰናል፣ ግን ያየናል። አዎ ምን ብንርቅ፣ ምን ብንሸሽ፣ ምን ብንወጣ፣ ምን ቢያምርብን፣ ምን የፈረንጆቹን ህይወት ብንለምደው ለዛች አገር በጸሎት ለጠበቀችን በነጻነት ላኖረችን ኢትዮጵያ ምን አርጋችኋል ብሎ እሱም እያየን ነው። በአሁን ሰዓት የኢትዮጵያ ራሔል አለች። በመጽሐፍ ቅዱስ ላይ የኢትዮጵያን ራሔል ያለቀሰችው 400 ዓመት ባርነት እስራኤሎች ያለቁባት ከምሬቷ የተነሳ እግዚአብሔር መኖሩን እንኳን የጮኸችበት ያለቀሰችበትን አለ ሆይ በእውነት አንተ የአብርሃም አምላክ አለ ሆይ አለችው። ካለህስ ታያለህ ሆይ፣ ካየኸውስ ደግሞ እንዴት አስቻለህ? እንዲህ አይነት እንባ በኢትዮጵያ ላይ ዛሬ እየዘነበ ነው። ያምባ ነው ኢትዮጵያን የሚታገዳት። የኛም ድርሻችን ግን ከነሱ ጋር እንዲሆን ሲቪክ ዲዩቲ ማድረግ እንችላለን። እና ለዚህ ትምህርትም አይፈልግ፣ ዕውቀትም አይፈልግ፣ ጠቢባን መሆን የለብን፣ ሀብታም መሆን የለብን። አለው ብሎ ቅድም ራያን እንዳስታወሰን ስልክ ደውሎ ብቻ ይህንን ቢል አሳልፎ ብሎ የመጠየቅ ነው። ስለዚህ በኢትዮጵያ ስም በእግዚአብሔር ስም እናንተ ምሁራኖች የበቃችሁ ያረጋችሁን ዕውቀቱንም የገለጸላችሁ አምላክ በሱ ስም የምጠይቃችሁ ኢትዮጵያ እንድታግዷት፣ እንድትጠሯት፣ እንድትለምኑላት፣ ህዝቡን እንድታሰባስቡላት በየዲስትሪክቱ በየስቴቱ በሙሉ። እንደውም ጥሩ አጋጣሚ መጥቷል።
አስደንግጠው ነበር ቢሉ የዛሬ ፊታችን ሰኞ ይቀርባል ብለውን በአስቸኳይ ይህንን በዓለም ለማስተጋባት አትሊስት በያሉበት ህዝብ እንዲጠራ ለማድረግ ጊዜ አላገኘንም ነበር። እሱንም አርሞልናል። ያሁኑ ሰኞ ሳይሆን የሚቀጥለው ሰኞ ላይ ሆኖናል። በዚች 10 ቀን ኢትዮጵያን ህዝብ ሆ ብሎ እንዲነሳ ጥሪ እንድናረግ እባካችሁ እርዱን። ኢትዮጵያ ለዘላለም ትኖር። አመሰግናለሁ ዲያቆን ዮሴፍ ወደዚህ መቀመጫ ላይ ሆነልን። HR 2003 በ2005 ከ97ቱ ምርጫ በኋላ የመጣ ሙከራ ነበር። ሌጂስሌቲቭ ኢንተርቬንሽን ነበረ። ያን የሰሩት ሰዎች ዛሬም በዚሁ ጉዳይ ላይ ከሞላ ጎደል አሉ። በዚህ አጋጣሚ እንዲያውም ትዝ የሚለኝ ፕሮፌሰር አለማየሁ ገብረ ማርያም ብዙ የለፋ ሰው ነው። በዛ ሙከራ ላይ የለፉትን ሰዎች የተሳተፉትን ሰዎች በዚህ አጋጣሚ እናመሰግናለን። አሁንም ዲያቆን ዮሴፍ የነገረን ነገር አንድ ነገር አለ። የአንድ 100 ሚሊዮን ህዝብ ዋይታ በእኛ እጅ አለ። ትንሽ ነገር ማድረግ እንችላለን ነው የሚሉት። ምንድነው የሚፈልገው? ዌብሳይት ላይ ተቀምጦ ድራፍት ዶክመንት የተዘጋጀ አለ። ያንን ዳውንሎድ አድርጎ ፈርሞ መላክ ነው። 10 ደቂቃ አይፈጅም። Can we spare that 10 minutes to the people? 70,000 ሰው በአንድ ጊዜ ተነስቶ ተበተነ፣ እርስ በርሱ ተላለቀ ሲባል እንዴት እንተኛለን? አፋርና አማራ የሚባል እንትን ብሎ በኢሳት ዜና መሰረት ይሄን ያህል ሰው ሞተ ይባላል። እኔ አፍሪካ ውስጥ ነው ብዙ ጊዜ የሰራሁት። አፍሪካ ውስጥ ተበትኖ ያለው የኢትዮጵያ ህዝብ ዛሬ በየእስር ቤቱ ስደተኛ ሆኖ የተቀመጠው በምን ምክንያት ነው? ጄሎቹን ተመልከቷቸው። እነ ማላዊ ትንንሽ ሀገር ሆነው ማአት ኢትዮጵያ እስረኛ ነው ያለው። ኬንያ ውስጥ ያለውን ብትመለከቱ፣ ታንዛኒያ ውስጥ ብትመለከቱ፣ ደቡብ አፍሪካማ ልነግራችሁ አልችልም። የሁሉ ህዝብ ያለበት ቦታ ነው። ለምንድን ነው ይሄ የሚሆነው? ዋይ አንድ ነገር ሮንግ ነገር አለ። ይሄንን ደግሞ ፈርተን የምንቀመጥበት ጉዳይ አይደለም። we can't hide ኮንፍሊክት ኦፍ ኢንትረስት ግማሾቻችን ሊኖረን ይችላል። ስብሰባ ላይ እንኳን ተቀምጠን ቪዲዮ መነሳት የማንፈልግ ሰዎች አለን እና ይሄ አንገታችንን ቀብረን የሚሆን ነገር አይደለም። በየኮንስቲትዩዌንሱ በአሜሪካ ውስጥ ሁሉም ግዛቶች ኢትዮጵያዊ አለ። ኦርጋናይዝድ ሆናችሁ ሄዳችሁ ሪፕሬዘንታቲቭን መጠየቅ ብቻ ነው። መብታችሁ ነው እኮ መብታችን ነው። ይሄ ኮንግረስማን ኮፍማን ኢትዮጵያውያንን በጣም ነው የሚረዳው። ለምንድነው 6 ዲስትሪክት ላይ ብዙ ኢትዮጵያውያን አለን። እነ ዲያቆን ዮሴፍ የኮሎራዶ ኮሌጎቻችን አሉ በዚህ ጉዳይ ላይ ብዙ ስራ ሰርተዋል። እናመሰግናለን። እና ይሄንን ኦፖርቹኒቲ ሚስ ማድረግ የለብንም። we'll never get it again 10 years ነው የምንጠብቀው እንደገና። ስለዚህ ይሄንን ነገር አጥብቀን ማሰብ አለብን። በዚህ በስብሰባ አዳራሽም ያላችሁ በየኢንተርኔቱም በፌስቡክም የምትከታተሉ ሰዎች ይሄንን ጉዳይ ሲሪየስሊ መውሰድ ያለብን ይመስለኛል። it's one of the things to do። ምንም ለነገ የሚታለፍ ነገር አይደለም። አሁን ይሄንን ካልኩ በኋላ አንድ 3-4 ጥያቄዎች ከቤቱ እንቀበላለን። Mr. Clark and Deacon Yosef will try to answer those questions. So 3 questions. I would like the questions to be more on the legislative process. Okay? What should Ethiopians understand? Let's think about the audience who is out of this auditorium and what should they do and what is happening. Let us try to frame our questions on that direction so that the legislative expert who actually was involved in the drafting of the law is already here with us, so take the opportunity to do that. I'll take 3 questions. Lulit is there, the gentleman at the back, at the last row. Lulit, you want to do? Microphone, someone would please help.
please tell who you are and to whom your question is directed. Thank you. Good morning. My name is Lulit Masfin. Can you hear me? No? Yeah. Can you hear me? Go ahead. Okay. My question is specifically to Mr. Clark. First of all, thank you very much for being here, and we appreciate all the assistance Congressman Kaufman has done for us, and we're really appreciative. My question is, once these two resolutions pass in the House and the Senate, is there any chance that it's going to become an Ethiopia bill? Well, can you all hear me? Yeah, through this. Would you please repeat the question? Great. Oh, yeah. It's not quite. Is it clear? Yes. Yeah. Okay. Great. Yeah, I just want to make sure everybody can hear me. Thank you very much for asking that question. I think that's obviously a very clear question that we have here as well. But the first step we want to do, obviously, is make sure that we continue to support the passage of both through the House and the Senate. That is an extremely clear message from both bodies to the administration, and in my opinion, to Ethiopia as well, of United States policy and the direction we want to take it. If we can get all members of Congress to weigh in and agree that this is the best way to address many of the issues that are occurring in Ethiopia, I think it sends a very strong message to the administration on what their policy should be. Now, I don't work for the administration, thankfully, or I work for Congressman Kaufman, who focuses on this. So, speaking from our position, I think it comes from an angle that we can continue to use our authorities within the U.S. Congress to encourage the administration to take the same position that we have very clearly taken with this resolution. So I am hopeful going forward that if these two policies are enacted the way I believe they will be and are passed without any objections from both legislative bodies, then hopefully President Trump and the administration will take that as a very clear signal that this is what the elected members of Congress and their constituencies back home want the United States policy towards Ethiopia to be. Thank you very much. I now move to the next person. Please. በጣም አመሰግናለሁ። አባጎያ አየለ እባላለሁ። ይሄ ኤችአር 128 በመጀመሪያ ደረጃ በንዑስ ኮሚቴው ለቴስቲሞኒ በቀረበ ጊዜ ከዲያቆን ዮሴፍ ጋር አራተኛው ዊትነስ ሰጪ ነበርኩኝ። በጣም ደስ ብሎኛል እዚህ ደረጃ በመድረሱ። አሁን ግን ለኢትዮጵያ ልጆች የሆኑ አባቶቻችን ምሁራን አንድ ጥያቄ ማቀርበው ምንድነው ይሄ ኤችአር ከግሎባል ማግኒስኪ ሎው አጠቃቀም ጋር ለህዝባችን በእናንተ በኩል በደንብ ቢገለጽ ጥሩ ነው ላለው የኤችአር 128 ጠቀሜታ ለሁላችንም ግልጽ አይደለምና ይሄ ጥሩ ነው ላለው። አሁን ግን እሳቸውን መጠይቀው የዚህ ህግ እንድምታ ከግሎባል ማግኒስኪ ሎው ጋር ትንሽ ቢያብራሩልን እሳቸውን ጠይቃለሁ። አመሰግናለሁ። ዲያቆን ዮሴፍ ወንድሜ በጣም አመሰግናለሁ። እንደውም ፈልገንህ ነበረ በዚህ ፓናል ላይ እንድትቀመጥ መድረስ ስላልቻልን ነው። በቢያ በመጀመሪያ አብረን ኮንግሬስ ላይ በሰጠነው ቴስቲሞኒ ከሁላችንም በላይ ያንተ ሁሉንም ሰው የማረከ በህይወት የከፈልክበት በአካልህ የምታሳይበት ምስክርነት ነበርና በመገኘትህ ኢትዮጵያን ገልጿታል ከኛ ቃላት በላይ። አመሰግናለሁ። ለዚህ ክብር ነው ለኔ ካንተ ጋር እዛ ቦታ ላይ መገኘቴ።
እሺ የማግኔትስኪ አክት ፍቀዱልኝና ትንሽ ባክግራውንዱን እንዴት ይሄ ማግኔትስኪ አክት እንደመጣ ከተነጋገርን ምናልባት አሁን ሊያስከትል የሚችለውን ጥቃት በወያኔ ላይ በዛው እግረ መንገዳችንን መረዳት የምንችል ይመስለኛል። ሰርጌይ ማግኔትስኪ የሰብአዊ መብት ተሟጋች የነበረ ጠበቃ ነበር። ራሻ ውስጥ ለብዙ ዓመት በብዙ ጉዳዮች ሲሳተፍ የነበረ ሰው ነው እና ይሄ ሰው በፑቲን አድሚኒስትሬሽን ውስጥ በሚደረጉ ብዙ ነገሮች ተጠያቂ እንዲሆን ፍርድ ቤት እንዲቀርብ መረጃ የሰብስቦ በሚገኝበት ሰዓት የፑቲን ወታደሮች ፖሊሶች ቤቱ ሄደው አፍነው ወስደው እስር ቤት ቀጥቅጠው ከገደሉት በኋላ በአሜሪካ ምክር ቤት በ2012 ዓመተ ምህረት ላይ እንዲህ አይነት ሰብአዊ ጉዳት የፈጸሙት ሰዎች ተጠያቂ የሚሆኑበትን ህግ ይርቀቅ በሚል ረቆ በሙሉ ድምጽ በኮንግረስ እና በሴኔት ጸድቆ በስራ ላይ ያለ ህግ ነው። ይህ ህግ ምን ያህል ጥርስ አለው፣ ምን አይነት ጉዳት ሊያስከትላል የሚችለው እንደው ዘርዝሬ እንደው ይሄ ነው ከምላችሁ አንድ ምሳሌ ልንገራችሁና እናንተም ትረዱታላችሁ። ባለፈው ምርጫ በሂለሪ ክሊንተን እና በዶናልድ ትራምፕ የተደረገው ምርጫ ላይ ራሽያኖች እጃቸውን አስገብተዋል የሚለውን ይሄ ውጣ ወረዶ መስቀልቅሉን ቢሆን እያሰማነው ነው። ነምበር 1 የዚህ ምስቅልቅልነት መነሾ የማግኔትስኪን አክት ለማስገባት ነው። ራሽያን የሚያክል መንግስት እስር ቤት ውስጥ እንደገባ የቆጠሩት በዚህ ህግ መሆኑ ይህ ህግ ከአሜሪካን የምክር ቤትና እንትን እንዲወጣ ለማድረግ እንረዳን ሰውን እናግዝ በሚል እጃቸውን ያስገቡት። የኛን ተውት ግዴላችሁ እና ሱፐር ፓወርን ያንቀጠቀጠ ህግ ነው። ምንድነው የሚያደርገው? ሊትራሊ የተዘረፈውን የተቀማውን የተደበቀውን በአለም ደረጃ ውስጥ ባለ በአሜሪካ ብቻ አይደለም በአለም በኢንተርናሽናል ሞኔታሪ ሲስተም ውስጥ ባሉት አካሎች እና ባንክ እና ፋይናንሻል ሲስተም ውስጥ ገንዘባቸው ፍሪዝ እንዲደረግ የሚያደርግ ነው። የሚያስቆም ነው ማለት ለጥቅም ሲሉ የሰብአዊ መብት የገፈፉ በመሆናቸው በመንግስት ደረጃ ሳይሆን በግለሰብ ደረጃ በቤተሰብ ደረጃ እንዲጠየቁ የሚል ነው። ህገ ረቂቁ አሁን በኤችአር 128 ይህ ህግ ከራሽያን ብቻ የሚመለከት ሳይሆን ግሎባል ነው፣ በአለም አቀፍ ነው። የትኛውም አገር ሊመለከተው ይችላል። ሰብአዊ መብትን የሚነኩ አገሮች በሙሉ ይህ ህግ እንዲነካቸው የተቀመጠ ተጽፎ የተቀመጠ ነው። በመሆኑ በኤችአር 128 ላይ የሚለው ምንድነው? ስቴት ዲፓርትመንት እና ዲፓርትመንት ኦፍ ትሬዠሪ አይአርኤስ ማለት ነው። ሁለቱ አንድ ላይ ሆነው በኢትዮጵያ የሰብአዊ መብትን የገፈፉ የገደሉ ያጎሳቆሉ ግለሰቦች በመንግስት ውስጥ ያሉ በሙሉ ንብረታቸው እንዲያዝ የሚል ነው። አሜሪካን ሀገር እንዳይገቡ ለማድረግ የሚያግድ ነው። ይሄ ሲሪየስ የሆነና ጥያቄው በጣም አይደለም በቅጡ መልሼ እንደሆነ አላውቅም፣ ግን ታሪኩ ይሄ ነው አመጣጡ። ራሽያንን እንኳን ያንቀጠቀጠ ነው። አሁን እነሱ ወያኔ ባለስልጣኖች ከተማው ሞልተውታል። ከኛ ቁጥር በላይ ናቸው። አሁን እዚህ ያሉት ሎቢ ለማድረግ ይሄን ነገር አንደኛ ፕሮግራም ይሄን ነገር እንዳይቀበለው እንዳይቀርብ ለፍሎር ቮት እንዳይደረግ የሚቀርብ ከሆነ ደግሞ የሚሻሻልበትን መንገድ በተለይ የማግኔትስኪ አክት እንዲወጣ የሚደረግበትን ነገር 24 ሰዓት እየሰሩ ነው። ምክንያቱም ባለስልጣኖቹ ሁሉ እዚህ ናቸው ያሉት። አሁን ይሄንን የሚሰሩት ደግሞ ሎቢስታቸው ይሄንን ማቆም ስላልቻሉ ነው። so we're on to something። ስለዚህ እግዚአብሔር ይስጥልኝ አባባያ ይሄን ይመስላል።
ዘርስተላኝ ወንድሜን በኋላ ደግሞ ሳይተከለከልክ እንዳለባል ሳስተ ሄዳለሁ። ይቅርታ ከሰዓት በኋላ ብዙ አለን ጊዜ አለን ወንድሜ። ማይክሮፎን እየመጣ ነው። ይልማ እባላለሁ ከቴክሳስ ዳላስ ፎርት ወርዝ ኤሪያ ነው የመጣሁት። I don't know. My question is to both of you, and I have a comment. We've heard that. Thank you, first of all, for you and the congressman in Denver for co-sponsoring this HR 128. Where I come from the Dallas-Fort Worth area, we've been very active in gathering signatures and phone calls, especially at the religious gatherings every Sunday. And one particular day we were able to get at least 200 to 300 signatures in one session. And also we learned that I don't think this requires citizenship to be able to contact our Congress representatives and senators. So we have been encouraging those who are not even citizens to participate, because eventually one day they will become citizens of the United States, and they will be able to vote and make their own impact in this. So my question to Mr. Ryan is, as we heard earlier, the HR 2003 failed because of one senator's vote or his reluctance to participate, and I believe that they were involved in some kind of corruption. And also we know that the Ethiopian government has been lobbying very hard now that the resolution is almost objection free. What kind of impact do you think their lobbying is going to have on this on the bill, on the votes that we're going to get from the. Thank you, Telma. The gentleman there, I'm sorry, and then I recognize the lady there. That would be the end. Because time is against us. In the afternoon, the diaspora's role is the main question, so we have 3 papers in the afternoon. Okay. አመሰግናለሁ። ታዲዮስ ነው ስሜ። የመጣሁት ከካሊፎርኒያ ሎስ አንጀለስ ነው። In fact, I was doing the same thing. I was lobbying at the Hill with my staff members on the same bill, and I really appreciate Diakon Yosef and also Congressman Kaufman for supporting this bill. We know what's happening in Ethiopia right now. We have really, a gross human rights violation. So we really appreciate that. Thank you so much. እኔ ማለት የምፈልገው ምንድነው እዚህ የመጣሁት ከኤልኤ ድረስ የመጣሁት ለዚህ ብል አንደኛው ያው ሌላ ከስራ ጋር የተገናኘ ነገር አለ፣ ግን ሰው አያውቅም። የኛ ኮሚኒቲ ሜምበር አያውቅም ይሄን ነገር። የግራስሩት ሙቭመንት ውስጥ መግባት መቻል አለብን። የቸርች አባል አለን፣ የመስጊድ ውስጥ ሰዎች አሉን። በዛ በኩል ሰው የደወለ ኢንፋክት ኮንግረስውመን ባርባርሊ and Congresswoman Kambas, they have already agreed to vote for this bill. እነሱ ከካሊፎርኒያ ነው የመጡት። የኔ እዛው ስላሉ ጠይቂያቸዋለሁ፣ እንደግፋለን ብለዋል። ስለዚህ ቮት ያደርጋሉ ማለት ነው። እናንተም ስትሄዱ በየአካባቢው ስትሄዱ ያንን ነው ማድረግ ያለብን። ግራስሩት ውስጥ ነው መግባት መቻል ያለብን። ቅድም ፕሮፌሰር እንዳለው ሰው አትሊስት መደወል ይችላል። ያን ደቂቃ ስራ ነው፣ ምንም እንትን የሚል ነገር እና ፕላስ ደግሞ ወጣቱን ደግሞ ማሳተፍ መቻል አለብን። አሁን ብዙ ወጣት አለ እዚህ ሀገር የተለያየ ኮሌጅ ውስጥ የሚሄዱ የተለያየ ዩኒቨርሲቲ ውስጥ ያሉ፣ ግን ምንም ኮኔክሽን የለም። በዚህ በትልልቆቹ ጄኔሬሽን እና በያንግ ጄኔሬሽን መካከል ምንም የለም። ሰው ምንም አይዲያ የለውም ስለዚህ ቢል። ስለዚህ ያንን ነገር አድርጉ። እነ ዲያቆንን የእውነት እግዚአብሔር ስራችሁን ይክፈላችሁ።
ይህ ለማለት ነው። ኢንፋክት ጥያቄ የለኝም። ቴንክ ዩ Thank you. Lady there. ተዋበች እባላለሁ። ሁለት ጥያቄዎች ነው ያሉኝ። አንደኛው ከሳምንት ወይንም ከሁለት ሳምንት በፊት ሌተሮች ለኛ ሪፕሬዘንታቲቭ ለሆኑት ሳይን አድርገን እንድናደርግ ኦንላይን ላይ ነበር። እሱ ሳይን ተደርጎ ከዛ በሴኔትም በሃውስ ኦፍ ሪፕሬዘንታቲቭ አልፏል ተብለን ነበር። ያለፈበት ምክንያት የአሜሪካን እነዚህ ሰዎች የኢትዮጵያን መንግስት እንደ ክሪሚናል አድርገው አይታውታል ኦልሬዲ ወይንስ ያንን ሞር ለማየት ነው አለፈ የተባለው? ምኑ ነው ያለፈው? እና አሁን ደግሞ የሚፈረም አለ ሞር ፈርሙ የተባለው ዘ ሴም ቲንግ ነው ወይንስ ሌላ የሚፈረም ነገር አለ? እሱ ነው ጥያቄ። እና ለማሰር እንዴት ነው ያለፈበት? ባለፈው ያለፈበት ምክንያት ሞር to look into it ነው ወይንስ ኦልሬዲ የኢትዮጵያ ገቨርንመንት በህዝቡ ላይ የሚያደርገውን አክኖሌጅ በማድረግ ነው? እንዴት ነው ያለፈበት ምክንያት? Take on yourself. Want to try? እሱን ልመልስ ወይስ? Okay. Oh, yes. The first question was, I'm sorry, confused. So to answer what impact lobbying will have on the final votes, and I think that's a very fair question. Ultimately, I think lobbying can only go so far. If enough people speak out, it will outweigh any lobbying efforts that can come to the Hill. If enough constituents speak out, raise their voices, speak to their members of Congress, it will outweigh any lobbying efforts, in my opinion. The fact that both Foreign Affairs Committees in the Senate and the House of Representatives passed their respective resolution out of committee without any objection, I think is extremely important as well. The one thing that I think Congress gets right is having their separate respective committees that can focus on issues year-round, become experts in parts of the country, particularly for the Foreign Affairs Committee, and when they pass something unanimously out of their respective committee, I think the other members of Congress typically, take that into deep consideration when casting their votes. I think they think about two things. I think they think about their constituents, but then also how their peers voted, particularly the peers that have been working on issues all year round related to the topic. So I'm very hopeful for these resolutions, despite some of the potential lobbying efforts by the Ethiopian government, because of those facts. Because I think people are speaking out, and I think that members of Congress are seeing this in a very bipartisan manner, seeing the major concerns that are occurring there, I think we're all very encouraged by the votes that occurred in both the House and Senate Foreign Relations Committees. To see those go forward without any objection was a very big step, and a great step in the right direction to seeing these bills pass through their respective bodies of Congress, to really show that we need to hold the government there accountable for their actions, and that we need to continue to speak out and to express our policy vision and what we'd like to see accomplished there. So, like I said to begin, just to answer your question, I don't think at this point in time it seems as if there is not enough of an effort in the opposite direction by the lobbying to harm any positive influence we've gained by having these bills voted out of their respective committees without any objection. Thank you very much. Take on yourself.
የክሹ ነገር አክቹሊ አንድ ነው ቢሉ ያው ነው ግን ፕሮሰሱ በደረጃ ነው የሚሄደው ያለው እና መጀመሪያ ሲጀመር የአሜሪካ ምክር ቤት ውስጥ አንድ ህግ በሚቀርብበት ጊዜ በኮሚቴ ረቆ በኮሚቴ መጽደቅ አለበት እና እስካሁን ስንታገል የነበረው ኮሚቴ ላይ ድምጽ እንዲያገኝ ነበር እሱ ላይ ነው እንግዲህ በጣም ይረዳችሁት እና ያ ግን አሁን እግዚአብሔር ይመስገን በሁለቱም ፓርቲዎች በሙሉ ድምጽ ስላለፈ ወደ ዋናው ምክር ቤት ማለትም በፖል ራያን ሴኔተር ውስጥ ደግሞ በሚች መካኖል በእነዚህ ሰዎች ለሙሉ ምክር ቤቱ ህጉ እንዲያልፍ ይቀርባል ማለት ነው እንደውም ካነሳሹ አይቀር መጀመሪያ እግዚአብሔር ይስጥሽ ኢትዮጵያ አምላክ ይቀበል ያንቺን ድምጽ አሁን ከባለፈው ጊዜ ከደከመው የበለጠ አሁን የበለጠ ድካም የሚጠበቅብን አሁን ነው ለምን ብትሉ የፎሬን ሪሌሽን ኮሚቴ ውስጥ እንጂ 19 how many members do we have in the foreign relation committee is it 21 or the house side? On the house side the house I believe it would be around 21. Each committee has a different amount of numbers, but I think it's about 21. So imagine እንግዲህ 21 ሰው ብቻ ከሆነ እነዚህን 21 ምክር ቤት ሰዎች ታርጌት የማድረግ ነገር ነበረ የነበረብን ቻሌንጅ አሁን ግን ሙሉ ምክር ቤት ሲሆን 430 ምን የህግ እንትኖችን ነው ታርጌት የምናደርገው እና አሁን የኢትዮጵያ ህዝብ ሆል ብሎ መነሳት ያለበት ባይ ዘ ዌይ በግሩፕ ብንጠይቅ ለምሳሌ ምክር ቤቱ ጋር እንትን ሪፕሬዘንታቲቭ ጋር ስልክ በድርጅት ስም ብንጠይቅ መልስም አይሰጡንም መጠየቅ ያለብን በነፍስ ወከፍ ነው ምክንያቱም ነፍስ ወከፍ ነው ቮት ያደርገውና እነሱም የሚወክሉት አንዳንዳችንን በስማችን ባድራሻችን ስለሆነ እንደው በእውነት ከመቼም ጊዜ በላይ አንድ ስልክ ለኢትዮጵያ ማዳን ቦታ ጊዜ ያገኛል ቢባል መቼ ነው ያ ሰዓት ዛሬ ነው ለምን ያ ስልክ አንድ ስልክ ነው ስልክ ሎቢስትም ሆነ ማንም ሊወዳደረው አይችልም እና እባካችሁ እኛም እንኳን ኮሎራዶ ውስጥ ተሰሚነት አግኝተን ይውላችሁ ተሰሚነት አግኝተን እንኳንና እንደዚህ ብዙ ቁጥራችን የበዛ ወገኖቻችን ያለበት ቦታ ይቀርና ኮሎራዶ ውስጥ ኢትዮጵያዊ አለ በሚባልበት እንኳን ስቴት ውስጥ ተቀምጠን ያለብን ምክንያት ነው ምንድነው ሁላችንም ተሰብስበን ቮት የምናደርገው ለፓርቲ አይደለም ቮት የምናደርገው ለኢትዮጵያ ነው ስላልን ነው ልዩነቱ ልክ እንደ ኩባን አሜሪካኖች እንደ ጁዊሽ አሜሪካኖች ኢትዮጵያኖች ይህን ነገር መልመድ አለብን ይሄ ዲሞክራት ነው ኢንዲፔንደንት ነው ሪፐብሊካን የሚለው ነገር በጣም ኤሶቴሪክ የሆነ እንትን ነው መንፈስ ነው ለኛ የሚጠቅመው ምንድነው ለኢትዮጵያ የሚበጃት ሰው ነው ወይ ይሄ የአማካሪ እንግዲህ ይታያችሁ ማይክ ሆፍማን ማለት ሪፐብሊካን ነው እሱ የነበረበት ዲስትሪክት ላይ ሲያሸንፍ ሂለሪ ክሊንተን ያንን ዲስትሪክት በ30,000 ድምጽ ነው ያሸነፈችው እሱ ግን ሪፐብሊካን ሆኖ በ12,000 ድምጽ ነው ያሸነፈው የዛን ያሸነፈለት ማታ ሲናገር ኢትዮጵያኖች ናቸው መረጡኛል ምን ዲፈረንስ እና እኛ የምን ካረግ የኛ የመጨረሻ የታችኛው ታችንን ብዙ ብርቱ የሆናችሁ ብዙ በጣም ብዙ ኢትዮጵያኖች ያሉበት ቦታ ላይ ይሄንን ኃይላችሁን ማሳየት ትችላላችሁ no lobbyist can compete with us እና ለኢትዮጵያ ይበጃል አይበጅም የሚለውን ፔቲሽን እና ቮት ማድረግ ግዴታችን ነውና ስለ ጥያቄሽ እግዚአብሔር ይስጥልኝ የለ አንቺ አርገሽ ከሆነ ኦሬዲ በቃ አንቺ ጣጣ አልቋል ፈጽመሻል አሁን አንቺን የሚመስሉ ሌላ ሰዎች ያዥልን እሺ ነናት Thank you very much. ይህንን ስብሰባ መዝጋት ይኖርብናል ሰዓት ስላለፈ ነው ዲያስፖራው ምን ማድረግ እንዳለበት በሚመለከት we have another 3 papers 3 speakers okay በዛ ሰዓት ላይ ዳይጀስት አድርገን ወደ አንድ አክሽን እንሄዳለን የሚባልም ከሆነ በዛ ሰዓት ላይ እናደርገዋለን እና there is enough room for conversation በዚህ በኩል እና ካታደረገን ብላችሁ እንዳትሉ ባካችሁ እንዳትቀየሙ If you want to make any final comment
closing remarks, if you want. Well, just in closing, I'd like to thank you again for all being here, continuing to show your support for these important resolutions and for your country back home and people there who are suffering. I think ultimately, as I believe I mentioned, the most important thing is to continue to speak out to your members of Congress, to your representatives, show them your voice and your constituency's voice through signing letters at church, calling in, going into the district offices, whether or not you're a citizen, living where you are, living, back home in those districts, can still make a big difference, and your voice will be heard, and I can speak to that from experience, from picking up the phone on the other end, hearing people's, concerns and issues, and then acting on them. And I think it's clear that Congressman Kaufman has done the same, and many other members of Congress will continue to do so, and I think that's what we can provide to you all. So please continue to write letters, speak out, support these two resolutions, and we'll continue on our end to push these through and gather support and encourage leadership to have these votes so that we can make it clear that the United States policy is in support of the people of Ethiopia. So thank you again for having me today. Thank you. እባካችሁ አንድ ነገር ለማስታወስ ፈልጌ ነው። ብናምንበትም ባናምንበትም አንዳንድ ጊዜ የጠላታችንን ፊት አይተን ምን ላይ እንዳለን ልንገነዘብ እንችላለን። አንተ የሃይማኖት ሰው ነህ ምን አገባህ ይሉኛል። እኔ ግን አንድ ነገር ልናገር፣ ወያኔ ማለት ኃጢአት ማለት ነው። ነፍሰ ገዳይ፣ ነፍስ የሚገል ኃጢአተኛ ነው። ያልዘራውን የሚሽምት ኃጢአተኛ ነው። ግን አንድ ነገር ግን እዚህ ውስጥ እንድንገነዘብ የምንፈልገው ሰይጣን ጠላታችን ከሆነ ወያኔም ጠላታችን ነው። ጠላታችን ይኸውላችሁ በአሁን ሰዓት በጣም ተንቀጥቅጧል በዚህ ህግ ላይ። ሌላው ነገር ቢቀር እቺ በማግኔቲስክ አክት እንኳን እና እኛ እኮ ይሄ ነገር 1000 ሰላማዊ ሰው ከሚጎዳን የበለጠ የሚጎዳን ነገር ነው። ዝም ብለን አናይም ብሎ ሁሉም መጥቶ ተረባርበውበታል። ሌላው ነገር ቢቀር ጠላታችን ሲንቀጠቀጥ ካየን ያ መስተዋት ይሆነን ለኛ እሱ ከፈራ እቺ ነገር ለኢትዮጵያ የምትጠቅምናት ብለን መገምገም እንችላለን። ስለዚህ እባካችሁ በኢትዮጵያ አምላክ ስም ሰይጣን ሲንቀጠቀጥ እናንተ ይሄ የተያዘው ነገር የሚበጅ ነገር ነው ብላችሁ እንድታምኑበትና እንድትጮሁበት አደራላለሁ። እግዚአብሔር ይስጥልኝ። Well, on behalf of Vision Ethiopia and this conference, I thank Mr. Clark and Deacon Yosef for this useful information, for sharing, and I hope the audience will help this initiative in full, not reserved. And if any one of you want to support this thing, there will be available, and I've also a colleague from Colorado, Engineer Einshet, is also here. He's very active on that. Therefore, if you need further information, please contact these people. Thank you very much. The next session, Ato Nalacho. የመጀመሪያውን ክፍለ ጊዜ ወይም ሴሽን ፕሮፌሰር ሚንጋ ነጋሽ በጥሩ ሁኔታ ስለመሩልን እናመሰግናለን። ቀጣዩ የሚሆነው የመጀመሪያው የፓናል ርዕስ የሚቀርብበት ነው። በዚሁ በዲሞክራሲ ተቋማት ግንባታ በኢትዮጵያ እንዲጎለብቱ ከማድረግ አንጻር በውጭ የሚኖሩ የኢትዮጵያ ማህበረሰብ አባላት ዲያስፖራው
ምን ድርሻ ምን አስተዋጽኦ ሊኖረው ይችላል በሚለው ጉዳይ ላይ ትኩረት አድርጎ የሚወያይ ነው። እንግዲህ እስከ ምሳ ሰዓት ድረስ የሚቀጥለው ይሄ ነው። ጊዜውን እየገፋ ነው ስለሆነ ቶሎ ወደ ሞዴሬተሩ ነው የሚሄደው። ሞዴሬተሩ ፕሮፌሰር አቡ ግርማ ሞገስ ናቸው። ፕሮፌሰር አቡ ግርማ ከጃፓን ኢንስቲትዩት ኦፍ ሂዩማኒቲስ ኤንድ ሶሻል ሳይንስ ዩኒቨርሲቲ ኦፍ ቱስኩባ ከዛ የመጡ ምሁር ናቸው። ፕሮፌሰር አቡን ወደ መድረክ ጋብዛለሁ። አመሰግናለሁ። በመጀመሪያ ይሄንን እድል አግኝቼ ከናንተ ጋር ለመሳተፍ በመቻሌ በጣም ደስ ይለኛል። ይሄ ሴሽን የመጀመሪያው የፓናል ሴሽን ሲሆን ርዕሱም አውት ማይግሬሽን ዘ ዲያስፖራ ኤንድ ኢትስ ሮል ኢን ቢልዲንግ ዲሞክራቲክ ኢንስቲትዩሽን ኢን ኢትዮጵያ የሚል ነው። ይሄንን በተመለከተ 3 ተናጋሪዎች ይኖሩናል። በመጀመሪያ ኢንጂነር አይንሸት ገላጋይ እባክዎትን ወደ መድረክ ይምጡልን። ሁለተኛው አቶ ድንበሩ ዘነበ፣ ሶስተኛው ፕሮፌሰር ጌታቸው መታፈሪያ ናቸው። በመጀመሪያ ደረጃ ሶስቱም ተናጋሪዎች ይህንን ጉዳይ ስራዬ ብለው የራሳቸውን ምልከታ የራሳቸውን የጥናት ግኝት ከእኛ ጋር ሆነ ከመላው የኢትዮጵያ ሕዝብ ጋር ለመካፈል በመቻላቸው በጣም ላመሰግናቸው እወዳለሁ። ስደትን በተመለከተ ብዙ ነገሮች ተብለዋል። ግን ጉዳዩ ጥልቅ ጥናትን ከጥናቱን ባሻገር ምን አይነት ሚና መጫወት ይችላል፣ ስደተኛው ከሀገር ውስጥ ካለው ህዝቡ ጋር እንደምን እየተሳሰበ እንደምን እየተገናኘ እንደምን እየተረዳዳ የኢትዮጵያን ችግሮች ሊከታተል ሊገነዘብ ችግሮቹ የሚፈቱበትን መንገድ አብሮ የመቀየስ አብሮ መፍትሄ የማፈላለግ ስራስ እንዴት መስራት ይችላል የሚሉትን ጉዳዮች ተናጋሪዎቻችን በተለያየ መልኩ ባንድ ላይ ያቀርቡልናል። ዲያስፖራው ኮሚኒቲ በተለይ ወደ አሜሪካ ዩሮፕ ያሉት እንደተጠበቀው ሆኖ በሌላ አካባቢዎች የመሰደድ እድል ያጋጠማቸው ወገኖቻችን የተለያየ ችግሮች እየገጠማቸው እንደሆነ ለሁላችንም በማስ ሚዲያ እየተከታተልን ነው። ይሄ ችግር እንዳለ ሆኖ በግፍ አሸሽቷቸው ህይወት ከባድ ሆኖባቸው አገራቸውን ጥለው ወገኖቻቸውን ጥለው ሌሎች ሀገሮች የሚኖሩ ህዝቦቻችን በምን መልኩ ለሀገራቸው ግንባታ ለሀገራቸው ዲሞክራሲ ግንባታ የተቻላቸውን እርዳታ ማድረግ ይችላሉ የሚለውን ጉዳይ በደንብ ልናስብበት በደንብ ልናጠናውና
ለሀገራችን በሚጠቅም መልኩ የፖሊሲ ቅያስ ለማውጣት እንድንችል በመጀመሪያ ደረጃ ዲያስፖራ ኮሚኒቲው ምንድነው? ጥንካሬው ምን ይመስላል? ድክመቱስ ምንድነው? በትምህርቱ፣ በኢንተርፕሪኒያል ካፒታሉ፣ በገንዘቡ፣ በእውቀቱ ምን አይነት ሮል መጫወት ይችላል የሚሉት ጉዳዮች በደንብ መጠናት አለባቸው። ይሄንን ለማድረግ እንዲቻል ደግሞ ኮሚኒቲውም ለአጥኞቻችን የተቻለውን እገዛ ትብብር በማድረግ አገራችን ምንድነው ልትጠቀምበት የምትችለው የአገራችንስ ችግሮች ውስጥ የዲያስፖራ ኮሚኒቲ ምን አይነት ሮል ሊጫወት ይችላል የሚሉት ጉዳዮችን መመልከት ይገባናል። ዛሬ 3 ተናጋሪዎች አሉን። የመጀመሪያው ተናጋሪ ኢንጂነር አይንሸት ገላጋይ ከኢትዮጵያ ኔትወርክ አድቮኬሲ ኔትወርክ ሪፕሬዘንት የሚያደርጉ ተናጋሪ ናቸው። ሁለተኛው ተናጋሪ አቶ ዘነበ ለብዙዎቻችሁ እንግዳ አይደሉም። እዚህ ዋሽንግተን ዲሲ ኤሪያ ላይ ከዲያስፖራው ጋር አብረው የሚሰሩ ዲያስፖራ ኮሚኒቲውን የሚረዱ ባለሙያ ናቸው። ይሄንን በተመለከተ ዛሬ የሚያካፍሉን ሀሳቦች አሏቸው። የሶስተኛው ተናጋሪ ፕሮፌሰር ጌታቸው መታፈሪያ በተለያዩ መድረኮች ጥናታቸውን ሀሳባቸውን በማካፈል በተለያየ መልኩ አገልግለዋል። በዚሁ አጋጣሚ ላመሰግናቸው እወዳለሁ። ዛሬ የስደት ምክንያቶችን በተመለከተ ከፖሊሲ አንጻር ከአጭርና ከረጅም ጊዜ አንጻር በኢትዮጵያ የኢንስቲትዩሽናል ዲቨሎፕመንት ላይ ምን አይነት ሮል መጫወት ይችላል የሚለውን ጉዳይ አንስተው ያላቸውን ሀሳብ ያካፍሉናል። ሶስቱም ንግግሮች በመሰረታዊ ደረጃ የሚካፈሏቸው የራሳቸው ዋና ሀሳብ አለ። ይሄውም በተለያየ አገር ተሰዶ ያለው ኢትዮጵያዊ ቢያንስ ስለ ሀገሩ በማሰብ ከሌላው ዲያስፖራ ኮሚኒቲ ያልተናነሰ ፍላጎት ያልተናነሰ ስለ ሀገሩ የማሰብ ኃይል አለው፣ ፍላጎት አለው። ሁለተኛው እስካሁን በደንብ ያልተጠቀምንበት ምናልባትም በዚህ መንግስት ይሁን በተለይ ከዚህ መንግስት በኋላ የዲያስፖራ ኮሚኒቲ ጥንካሬዎች የሀብት የገንዘብ ሊሆን ይችላል፣ የአይምሮ ሊሆን ይችላል፣ የድርጅቶችን የማቋቋም ሊሆን ይችላል፣ ፕሮዳክቲቭ ኢንቨስትመንት ውስጥ የመሆን ሊሆን ይችላል። እዛ ውስጥ እንዴት ነው መልክ ባለው ሚኒንግፉል በሆነ መልኩ ሊሳተፍ የሚችለው የሚሉትን ጥያቄዎች ማንሳትና ካሁኑ ልናስብባቸው የሚገባ ጉዳዮች ናቸው። ይሄንን ካልኩኝ በኋላ የመጀመሪያውን ተናጋሪ ኢንጂነር አይንሸት ወደ መድረኩ እጋብዛለሁ።
በቅድሚያ አይንሸት እባላለሁ ከዴንቨር ኮሎራዶ ነኝ። እንኳን ደህና መጣችሁ። ይሄን ፕሬዘንቴሽን ለማድረግ ዲስክሌመር ይሉታል እና ዲስክሌመር ልሰጥ ነው። እኔ አይደለም የተዘጋጀሁበት የዶክተር አርአያ አምሳሉ ነበር ይሄን ጉዳይ የሰራው። በአስቸኳይ በስራ ምክንያት እዚህ ባለመገኘቱ የሱን ፕሬዘንቴሽን ነው የማቀርበውና እንደው አንዳንድ እንትኖች ቢኖሩ አንደርስታንድ እንድታረጉ I'm trying to ምንድነው big shoe to fill የሚሉት ነገር አለና አንደርስታንድ እንድታረጉ ለማለት ነው። እንግዲህ ይሄ የዲያስፖራ ስራ ለነገሩ አዲስ አይደለም። ዲያቆን ዮሴፍ፣ ፕሮፌሰር ሚንጋ፣ ዶክተር አበራ ኮሎራዶ ነው የምንኖረው። በሲቪክ ኢንጌጅመንቱ ሰፋ ያለ ተሳትፎ አለን ቀደም ሲል ጀምሮ እና እንደ አዲስም ነገር ስላልሆነ ነው ሞክረዋለሁ ብዬ ይሄን ፕሬዘንቴሽን ለማቅረብ የተነሳሁትኝ። ዲያስፖራ ስንል ምን ማለታችን ነው? የዲያስፖራው ሚና ምንድነው? ለዲሞክራሲ ግንባታ ምን አይነት አስተዋጽኦ ያደርጋል በሚለው ላይ ነው እንግዲህ የዛሬ ውይይታችን የሚሆነው። እንግዲህ በአራት አይነት ለያይቼ አያቸዋለሁኝ። በምን አይነት ነው የምንመለከታቸው ዲያስፖራውን እኛ የዲሞክራሲ አፍቃሪዎች ፕሮ ዲሞክራሲ የሆነ ሰዎች የምንመለከትበት አንግል አለ። አሁን ደግሞ የቲፒኤልኤፍ መንግስት ደግሞ አገር ቤት ያለው ዲያስፖራ እያለ የሚጠራቸው ደግሞ የሚመለከትበት አለ። የዌስተርን ካንትሪ ደግሞ እንዴት አድርገው የሚመለከቱበት አመለካከት አለ እና እኔ ዛሬ የማተኩረው ፕሮ ዲሞክራሲ የሆነ ሰዎች የዛ ዲያስፖራ ሚና ምን መሆን አለበት በሚለው ላይ ነው። እንግዲህ አራት አይነት ኮንትሪቢዩሽኖች ይኖሩናል በውጭ በምንኖርበት ሰዓት። ዲያቆን ዮሴፍ ቅድም ተናግሮታል። ዲያስፖራ ስንል ከአፄ ኃይለ ሥላሴ ጀምሮ ሁላችንም በውጭ የምንኖረው ሰዎች ሁሉ ዲያስፖራዎች ነን። የኛ ሚና እዚህ መጣንበት በተለያየ ምክንያቶች መተናል። በኢኮኖሚ ሪዝን ሊሆን ይችላል፣ በፖለቲካ ምክንያት ሊሆን ይችላል። እዚህ እስካለን ድረስ ግን አገር ቤት ሂደን ለመኖር በነጻነት የማንችልበት ምክንያቶች አሉ። እነዚያን ምክንያቶች በምን መልኩ ነው እኛ እዚህ ልንተባበር የምንችለው? ከዚህ በፊት የነበረው እነ ራያን እና ዲያቆን ዮሴፍ ይናገሩ የነበሩት ጉዳይ ያንን ነገር እንዴት አድርገን ሶሉሽን ልንሰጥበት እንችላለን በሚለው ነበር እና አራት ነገሮች አሉ። ከአራቱ ነገሮች በአንዱ ላይ ነው ዛሬ ፎከስ ማረገው። የዲያስፖራው አንደኛ በፋይናንስ እገዛ ማድረግ ይችላል። ከታች ወደ ላይ ልመጣ ነው፣ ምክንያቱም በአድቮካሲ በሚለው ሰፋ አድርጌ ስለምገልጽበት 7 ነጥቦች ስላሉ እንዴት አድርጎ ነው በፋይናንስ ዲያስፖራው ዲሞክራሲውን ሊገነባ የሚችለው፣ ሊያግዝ የሚችለው፣ ሊተባበር የሚችለው? በተለይ በውጭ ያለነ ሰዎች ትንሽ በፋይናንስ የተሻለነን አገር ቤት ለዲሞክራሲ የሚታገሉ ሰዎች ብዙ ችግር ይደርስባቸዋል። እነዛን ሰዎች በመርዳት በመተባበር አስተዋጽኦ ልናደርግ እንችላለን። ሞስት ኢምፖርታንት ደግሞ በኢንፎርሜሽኑ በኩል በተለይ ትክክለኛ አይንና ጆሮ ሆኖ እያሰማን ያለው እንደ እሳት የተለያዩ ሚዲያዎች እንደነ ቢቢኤን እንደነ የተለያዩ ዜናዎች ለወገኖቻችን በቀጥታ እንዲደርስ የማድረግ ኃላፊነት ያስፈልጋል። ይሄን ነገር በነሳት በኩል ጥሩ ስራ እየተሰራ አይነት አለ። በዛ መልኩ ኮንትሪቢዩት መደረግ ይችላል። ሌላው ደግሞ በሶስተኛ ደረጃ አይዲያ ነው። አሁን ቪዥን ኢትዮጵያ እንደዚህ አይነት የተለያዩ ምሁራኖች
ከተለያየ ቦታ መጥተው በተለያየ ርዕስ ላይ እያስተማሩን እያወያዩን ምን ማድረግ እንደሚገባን እየመከሩን ያለበት ሁኔታ አለና በአይዲያ በኩል ደግሞ ዲያስፖራው ጥሩ አስተዋጽኦ ሊያደርግ ይችላል። በመጨረሻ ግን የአድቮኬሲ ስራ ላይ ነው ዛሬም እነ ዲያቆን ዮሴፍ እነ ራያንም ስንወያይበት የነበረው በአድቮኬሲ ስራ ላይ ነው። የአድቮኬሲ ስራ ሁለት መሰረታዊ ባህሪዎች አሉተኝ። አንደኛ በምን በኩል ነው ዲያስፖራው የአድቮኬሲ ስራ ሊሰራ የሚችለው? አንደኛ በአሁኑ ሰዓት እየተሰራ ያለውን ግፍና በደል በሀገራችን ላይ የማጋለጥ የፖለቲካ ስራ መስራት ይችላል። በሁለተኛ ደረጃ ደግሞ በጠባብነት ናሮ ናሽናሊዝም እያካሄደ ያለው ነገር ሁሉን አቀፍ ሁላችንም የምንሳተፍበት ስርዓት እንዲኖር ውጭ ያለው ሊተባበር ይችላል። what are the cases ኬዞች አሁን የተለያዩ ኬዞች አሉ። የዌስተርን አገሮች የሚመለከቱበት አመለካከት አላቸው። ለምሳሌ በገንዘብ ይረዱ 980 ሚሊዮን ብር ነው የምዕራብ ሀገሮች የአሜሪካ መንግስት ለኢትዮጵያ እየረዳ ያለው እና እንደነዚህ አይነት ነገሮችን የሚሰጡት ገንዘብ የሰብአዊ መብትን በመጣስ እየተባበሩ መሆኑን የማጋለጥ ስራ ልንሰራ እንችላለን። ሌላው ደግሞ ምንድነው በኢትዮጵያ ሰላምና መረጋጋት የሚገኝበትን ነገር ደግሞ ለመስራት ከፍ ያለ አስተዋጽኦ ልንሰራ እንችላለን። በመጨረሻ በሀገራችን እንደምናየው ጥቂቶች ብዙዎችን ረግጠው እየገዙ ያሉበት ሁኔታ ነው ያለውና ያን ነገር ትክክል አለመሆኑን ለማስረዳት የምንችልበትን ስራ ልንሰራ እንችላለን። ሌላውኛው ኬዝ ደግሞ ምንድነው እንዴት አድርገን ነው በአገር ውስጥ ያለውን ለውጥ ልናመጣ የምንችለው? በፖለቲካው በኢኮኖሚው እንደገና ደግሞ የፖለቲካ ኦፕን ስፔስ እንዲፈጠር ዲስከሽን በማድረግ የዲያስፖራው ትልቅ ስራ ሊሰራ ይችላል። በመጨረሻ ደግሞ ክሊር የሆነ የሎንግ ተርም ሰስቴይነብል የሆነ ስርዓት በአገራችን እንዲፈጠር ሁሉን አቀፍ የሆነ ስራ እንዲፈጠር የብዙሃንን የፖለቲካ ሲስተም ሊሰራ የሚችልበት መንገድ ዲያስፖራው ሊያመቻች የሚችልበት መንገድ ይኖራል። ሌላው ምንድነው የዲያስፖራው ስራ ሊሆን የሚችለው ደግሞ አክሽን ኦሪየንትድ የሆኑ ስራዎችን ሊተባበር ይችላል። ለምሳሌ አሁን ዛሬ ቅድም ሲነገር እንደነበረው የፖሊሲ ለውጥ የገቨርንመንት ፖሊሲ ቼንጅ እንዲኖር ሊረዳ ሊተባበር ይችላል። ሌላው ደግሞ አገራችን እንዲሁ ዝም ብሎ እንደነ ሊቢያ እንዳትሆን ዲያስፖራው እየተወያየ እየተነጋገረ በምን መልኩ አገራችን ወደ ሰላም ልትሄድ የምትችልበትን መንገድ ሊያመቻች ይችላል። በመጨረሻ ሶስት ነገሮች አሉ እንግዲህ እንደ ፕሮጀክት ሊወስዳቸው የሚችለው ዲያስፖራው። አንደኛ የማስተማሩ ስራ ነው። እርስ በርሱ የመማማር ጉዳይ ልክ እንደ ቪዥን ኢትዮጵያ አሁን እያደረገ ያለው ነገር የተለያዩ እሺዎችን እያነሳ እንደሚያወያየው የማስተማሩ ስራ ሊሰራ ይገባል። ሌላ ደግሞ የሲቪክ ኢንጌጅመንት ጉዳይ ነው። በሲቪክ ኢንጌጅመንት ብዙ ፕሮጀክቶችን ልንሰራ እንችላለን። ለምሳሌ አሁን ዛሬ ያየነው የኤችአር 128ን ስራ
በማህበራዊ ጉዳዮች፣ በሲቪክ ኦርጋናይዜሽን፣ በቸርቾች እንደዚህ እያስተባበርነ ልንሰራ እንችላለን። ሌላው ደግሞ የሚዲያ ጉዳይ ነው። ሚዲያ ደግሞ ትልቅ አስተዋጽኦ ለኢትዮጵያ ትልቁ ስራ እየሰራ ያለው የሚዲያ ስራ ነው። በሚዲያ ስራ ሊተባበርና እንደ ፕሮጀክት ሊያዝ ይችላል ማለት ነው። ሌላው በተጨማሪ እነዚህ ነገሮች እንግዲህ በሶሻል ሚዲያው ሰላማዊ ሰልፍ በማድረግ ኮንፈረንሶችን በማድረግ የአድቮኬሲው ስራ ትልቅ ስራ ሊሰራ ይችላል። እንደው ለምሳሌ ያህል የግራስሩት ሙቭመንቱ ነው። አሁን አንድ ምሳሌ ልነግራችሁ ፈልጋለሁኝ። የዛሬ 9 ዓመት ኦባማ ምርጫ በነበረበት ሰዓት ዴንቨር ኢትዮጵያን አሜሪካን ፎር ኦባማ ብለን ትልቅ ሙቭመንት አካሂደን ነበረ። በዛ ሰዓት ያደረግነው ተሳትፎ ትልቅ ነበረ። አስታውሳለሁ ብዙዎቻችን እስከ የስቴት ዴሊጌት ሁሉ ሆነው ኢትዮጵያኖች የገቡበት ሁኔታ ነበረ እና ባለን በሲቪክ ኢንጌጅመንት ከተሳተፍነ ከሰራን ብዙ ነገር ልንሰራ እንችላለን። አሁን ይሄ ፒክቸር እንደምናየው ከስንት 10 ዓመት ይቻላል በሚል ተነሳስተን የሲቪክ ኢንጌጅመንት ጉዳይ ለዲሞክራሲ ግንባታ ትልቅ አስተዋጽኦ ልናደርግ እንችላለን። ሌላው ደግሞ አሁን ለምሳሌ የዛሬ መቼ ነው ማንዴ ሴፕቴምበር 18 ላይ በዚህ እናንተ ዲሲ አካባቢ ያላችሁ ሰዎች የሰራችሁት ስራ ትልቅ ነገር ነው። ሰላማዊ ሰልፍ በማድረግ ግራስሩት ሙቭመንት ወንድሜ እንደጠየቀው ከካሊፎርኒያ የመጣው በአንድ ላይ ሆነን ዛሬ ያው መልእክቱ ከአባቶች ስንሰማ የነበረው አንድ እንሁን ነው፣ አንከፋፈል ነው፣ አንለያይ ነው። አንድ ቮይስ ከሆነ ለህዝባችን ለወገኖቻችን ድምጽ ልንሆናቸው እንችላለን። በአንድ ላይ ካልቆምን ግን ለጥላቶቻችን እንመቻለን። የነሱን እድሜ ራሳችን እናራዝመዋለን። አመሰግናለሁ። እናመሰግናለን። ጥያቄ ከመቀበላችን በፊት ወደ ሁለተኛው ተናጋሪ እንሂድና ጥያቄዎቹን መጨረሻ ላይ ማሰባሰቡ 5 ደቂቃ ከሁለቱ ተናጋሪዎች ለመውሰድ ተስማምተናል። ጥያቄና መልስ ላይ እንጨምርላቸዋለን። ያልበጣኝም ሁለተኛው ተናጋሪ አቶ ድንበሩ ዘነበ ጤና ይስጥልኝ። ድንበሩ ዘነበ ደግነት እባላለሁኝ። የዚሁ አካባቢ ነዋሪ ነኝ። የግዩራን ሚና ለኢትዮጵያ ነጻነትና የግዛት አንድነት፣ ግዩራን ስንል ዲያስፖራ የሚለውን ለመተካት ነው። ነጻነት ስል ደግሞ የህዝብ የስልጣን ባለቤትነት መሆንን ነው። የተጠቀሱት በዚህ ጽሁፍ የተገለጹት የዓመተ ምህረት አቆጣጠር በሙሉ የግሪጎሪያን አቆጣጠር ነው። አያሌ የተከበሩ ሰዎች ሰላም ሰላም እያሉ ያለቅሳሉ፣ ግን ሰላም የለም። ምንድነው እነዚህ ሰዎች የፈለጉት? ህይወት ይህን ያህል ውድ ነው ወይስ ሰላም ይህን ያህል ይጣፍጣል? እጃችንና እግራችን ላይ በሚጠልቅልን ሰንሰለትና በባርነት የምንሸምተው ሁሉን ቻይ ጌታ ፈቃድ አይሁን፣ የሌሎችን አላውቅም፣ ለኔ ግን ነጻነት ስጠኝ ወይም ሞት ስጠኝ አለ ፓትሪክ ሄንሪ። ፓትሪክ ሄንሪ ይህን ከተናገረበት 2.2 ክፍለ ዘመናትና 7000 ማይል ስርቆ ደግሞ በሚያዝያ ወር 2001 ዓመተ ምህረት የአዲስ አበባ ዩኒቨርሲቲ ተማሪዎች ፖሊስ ግቢያቸውን ለቆ እንዲወጣ ጠየቁ። እናም ዘመሩ፣ ጥያቄያችን ይመለሳል፣ ባይመለስ ደም ይፈሳል፣ ፈሶ ፈሶ ለውጥ ያመጣል። መለስ ዜናዊ ለአንድ ሳምንት ያህል እነዛን አንድ ፍሬ ልጆች ሲጎመጃቸው ከሰነበተ በኋላ ያዘጋጀውን የገዳይ ቡድን አሰማራ። ግቢው እንደገና በ41 ሙትና 250 ቁስለኞች ደም ታጠበ። የሞትና ቁስለኞች ቁጥር መንግስት ይፋ ያደረገው ነው። መንግስት የሚናገረው ሁሉ ጊዜ መደበቅ ያልቻለውን ያህል ብቻ ነው። ይህን ተከትሎ የተማሪዎቹ መሪዎች ደብዛቸውን ሲያጠፉ አንዱ የመንግስት ደህንነት አባላት እጅ ገባ።
ከጥቂት ቀናትም በኋላ የመንግስት እርምጃ ትክክል እንደነበር መንግስት አጋሽና ደግ እንደሆነ የሚናገርበት ምስልና ድምጽ በመንግስት መገናኛ ብዙሃን ተለቀቀ። ተማሪው ከእስር ተፈታ። የቅርብ ጓደኞቹ ቀርበው እንዴት እናገራለህ ሞት አይሻልም ነበር ብለው ጠየቁት። ሞት እኮ ምርጫው ውስጥ አልነበረም ማለት በነጻነት ማላገጥ እንዳይሆነ ያስፈራል እንጂ ከዚህ ተማሪ አንፃር ፓትሪክን የደላው ሙቅ ያኝካል ብለን ብንዛበትበት በወደድን ከሞት የከፋ ነገር እንዳለ አያውቅም። ማዕከላዊን አላየማ። ታደሉ ተማማንም ኢትዮጵያዊ ደርሶበት የማያውቅ ሰቆቃ ሲደርስባት ማንም ደርሶ አይዞሽ ቻዩ ብሎ አልደገፋትም። ከደቂቃዎች በፊት እንደ ታቦት በአይኗ የሸኘችውን ያን 9 ወር በማጸኗ ተሸክማ ያለ ሐኪም እርዳታ አምጣ የወለደችውን ልጇን ድንገት ተገደለ ተባለች። እየከነፈች ሄደች። ጭራሽ አስከሬን ላይ እንድትቀመጥ ተደርጋ ተደበደበች። ይህ መከራ ከሞት አይብስም ብሎ ለመከራከር የሚደፍር ሰው ይኖራል? ይህንን ከሞት የከበደ ጉድ ታደሉ ብቻዋን ስትሸከም አይተን እንዳላየ ማለፋችን እውነት ቁመን እየሄድን ነው? ለምን ፓትሪክ ለምንድን ነው ካልሆነ ሞቴን ያለው? ሳሉተሪ ነግሌክት ይሉታል ዜን በ17 እና 18ኛው ክፍለ ዘመናት በአሜሪካ የእንግሊዝ ግዛቶች ችላ ተብለው የፌዴሬሽንን የሚያክል መብት አግኝተው ራሳቸውን ያስተዳድሩ ነበር። በ1763 ታላቋ ብሪታንያ ከፈረንሳይና ከህንድ ጋር ባደረገችው ጦርነት የተጎናጸፈችውን ድል ተከትሎ የቀረጥ ሕግ በ1765 ተጣለ። የእንግሊዝ ንጉስ ጆርጅ 3ኛ ተለት በሚያስፈልጓቸው ቁሳቁስ ላይ በጣለባቸው ታክስ አሜሪካኑ ተበሳጩ። ቤንጃሚን ፍራንክሊንን በአርማዶ ልከው ገቢው በምን ላይ እንደሚውል ለማይወስኑበት ጉዳይ ታክስ መክፈል እንደሌለባቸው ለማስረዳት ጣሩ። ጥረታቸው ሳይሳካ በመቅረቱ ፍራንክሊን ከለንደን ተመልሶ ከጄፈርሰን ጋር የነጻነቱን አዋጅ ማርቀቅ ጀመሩ። በአዋጁ ዋዜማ ለማይቀር ጦርነት ሲዘጋጅ ነው ፓትሪክ ይህን የተናገረው። በዲሲ አካባቢ 350 ሺህ በላይ ትውልደ ኢትዮጵያውያን አሉ ተብሎ ይገመታል። ለተለያዩ ሀገራዊ ጉዳዮች ስብሰባ የሚገኙት ሰዎች ቁጥር ከበዛ 300 ቢሆን ነው። በወያኔ የገቢ ምንጮች ላይ የማዕቀብ ጥሪ ሲተላለፍ አዎንታዊ ምላሽ ትንሽ ነው። ለምሳሌ የኢትዮጵያ አየር መንገድ ሞልቶ እስኪፈስ ድረስ ነው ተሳፋሪ ያለው። ከ1000 የዲሲ ነዋሪ ኢትዮጵያዊ በተቃውሞው ጥሪ ተሳትፎ አንድ አካባቢ ቢሆን ነው። የወያኔ ደጋፊ ሆነው የተሰለፉ ግዩራን ጥቂት መሆናቸውን ለማረጋገጥ ኤምባሲው በሚጠራቸው ስብሰባዎች ላይ የሚገኙ ታዳሚዎች ጥቂትነትና ወያኔ ገንጥሎ ወስዶት የነበረው የኳስ ግጥሚያ ስብስብ ከጅምሩ መክሰም ማረጋገጫ ናቸው። ግዙፉ የግዩራኑ ክፍል የወያኔን ተግባር በሆዱ እየኮነነ ገለልተኛ ነኝ በሚል ፈሊጥ ድጋፉን ለወያኔም ለተቃዋሚም ነፍጎዋል። የዚህ ወረቀት አቅራቢ ለኢትዮጵያ ሕዝብ ነጻነት የድርሻን አለማበርከት ወያኔን መርዳት ነው ብሎ ያምናል። የህወሓት መንግስት የዲያስፖራ ፖሊሲ ቃልና ተግባር ህወሓት በ2013 ዓመተ ምህረት ፖሊሲ ቀርጾ ግዩራኑን እያጭበረበረ ይገኛል። ይህ ፖሊሲ ዓላማውን እንደሚከተለው አስቀምጦታል። በውጭ ሀገራት የሚኖር ኢትዮጵያዊና ትውልደ ኢትዮጵያዊ ከትውልድ ሀገሩ ጋር ያለውን ትስስር በማጠናከር በአገሩ ልማት፣ ሰላምና ዲሞክራሲያዊ ስርዓት ግንባታ ጠንካራ ተሳታፊ ሆኖ ራሱን ጠቅሞ ትውልድ ሀገሩንም በመጥቀም በጋራ ለማደግ የሚያስችል አመቺ ሁኔታ መፍጠርና ይሄኛው ያስቃል በውጭ የሚኖሩ ኢትዮጵያውያን መብትና ጥቅም ማስከበር ነው ይላል። የኔና የናንተን ጥቅም የኢትዮጵያ መንግስት መብታችንን እዚያ ግን ያስከብርልናል። ልብ በሉ ፖሊሲው የተቀረጸው ህወሓት ዲሞክራሲ እያለ ህዝቡን ሲያታልል ቆይቶ ችግራችንን ልማት ነው ዲሞክራሲ አያስፈልግም ባለበት ከ2005 ዓመተ ምህረት በኋላ ነው። ሰማያዊ ፓርቲና ደጋፊዎቹ በሪያድ በሳውዲ አረቢያ ፖሊስ በወገኖቻቸው ላይ ለደረሰ ግፍ በአዲስ አበባ የሳውዲ አረቢያ ኤምባሲ የተቃውሞ ሰልፍ ለማድረግ በመሞከራቸው የሳውዲው ፖሊስ ካሳየው ጭካኔ በእጥፉ ደም እስኪተፉ በአገራቸው ፖሊስ ተወቀጡ፣ ዘብጥያም ወረዱ። ይህ ሲሆን ፖሊሲው የተፈረመበት ቀለም ገና እርጥብ ነበር። አሁን በቅርቡ በሮም ወገኖቻችን ከማደሪያቸው በመባረራቸው አኩርፈው ከተቀመጡበት አስፋልት ላይ እንደ ቆሻሻ በውሃ ሲያጸዷቸው እያየን የመንግስት ተወካይ 4 ኢትዮጵያውያን ብቻ ነበሩ በክብር አካባቢውን ለቀዋል ብሎ ቀጠፈ።
ኢትዮጵያውያን በቆየ ታሪካቸው ውስጥ የእንስሳን ክብር እንኳን በዓለም ዙሪያ የተነፈጉበት ወቅት ነው የህወሓት ዘመነ መንግስት። ህወሓት ለዛች ትልቅ አገርም ሆነ ለግዩራኑ ቀና የሆነ ራዕይና ተልእኮ የለው። ምንም መስዋዕትነት ተከፍሎ የሀገሪቱ ግዛት እየተሸነሸነ ለባለድርሻ እየተከፋፈለ የሚሆን የዜጎች ህይወት በገፍ እየተቀጠፈ በስልጣን ላይ መቆየትና ሳይጠረቁ መዝረፍ ነው ግቡ። ግዩራን ለዘራፊውና ዘመናዊ ወያኔ ገንዘባቸው የሚያጓጓውን ያህል ዕውቀታቸው ደግሞ እንቅልፍ የሚነሳው ጉዳይ ነው። ይህን ፖሊሲ ያመኑ አያሌ ግዩራን የዚህ የስግብግብነትና የእውቀት ፍራቻ ሰለባ ሆነው እንባቸውን ረጭተው መና ቀርተዋል። አይደለም ለግዩራኑ ምቾት መጨነቅ አገር ውስጥ የሚኖሩ በእውቀታቸው ደመቅ በስብዕናቸው ዘለግ ያሉ ምሁራን መለስ ዜናዊን እንዳያደበዝዙትና እንዳያጠሉበት በፈጠራ ክስ ዘብጥያ ወይ ስደት ወርደዋል። ነፍሱን ይማረውና አሰፋ ጫቦ አንዱ ሰለባ ነበር። ተስፋዬ ገብረአብ ከመለስ የተላከለትን ደብዳቤ ማተሙን ራሱ በራሱ ላይ መስክሯል። የአእምሮ ድንኩ አምባገነን የታላቅነት ሚስጥሩን ይኸው ነበር። የፊሊፒንስ ግዩራን ልምድ ከ1965 እስከ 1986 ፊሊፒንስን ቀጥቅጦ የገዛው ፈርዲናንድ ማርቆስ ከ1972 እስከ 1981 በ90% ህዝበ ውሳኔ የጸደቀ ባለው የአስቸኳይ ጊዜ ህግ ነው ከስልጣን ላይ የቆየው። ሰፕቴምበር 21 በ1972 የአስቸኳይ ጊዜ አዋጅ ባወጣ ቀን ሳይውል ሳያድር በሳን ፍራንሲስኮ ካሊፎርኒያ ይኖሩ የነበሩ ግዩራን ተማሪዎችና የፖለቲካ ድርጅቶች ባደረጉት ስብሰባ የነጻነቱን ትግል ለኮሱት። የአሜሪካን መንግስት ለማርቆስ መንግስት የወታደራዊና የኢኮኖሚ ድጋፍ እንዲነፍግ ጠየቁ። በምንም ጉዳይ ላይ የተደረገ የፊሊፒንስ ግዩራን ስብሰባ ፖለቲካዊ ቅኝት እንዲኖረው አደረጉ። ይህ እንቅስቃሴ በኔዘርላንድና በቤልጂየም ተቀጣጥሎ ዓላማው ማርቆስን ማጋለጥና ማግለል የሆነ ህዝባዊ ቋሚ ችሎት የተባለ ተቋም በቤልጂየም መሰረቱና ብሔራዊ የነጻነት እንቅስቃሴውን እውቅና ሰጥተው ማንኛውንም ድጋፍ ያለ ስስት ለገሱ። ማርቆስ በስልጣን ዘመኑ ቅንጡ ጨካኝና ሌባ ወይም ክሌፕቶክራት ነበር። በ1986 ማርቆስ ከስልጣኑ ሲባረር ሚስቱ ኤማልዳ ትታ የሄደቻቸው 1200 ጫማዎች የዛን ጊዜ የዓለም መነጋገሪያ ሆነው ነበር። አዜብ መስፍን ለአንድ ጊዜ ሸመታ ከከፈለችው 1.2 ሚሊዮን ዩሮ ጋር ሲወዳደር ኤማልዳ በ20 ዓመታት ያጠራቀመችው ዛፍ በሌለበት አገር እንቧይ አድባር ሆነ እንዲሉ ነው። በጭካኔ ይሁን ከታች ማርቆስ ከጄኔራሉ ጋር የተለዋወጣቸውን ቃሎች በ2005 ምርጫ ወቅት ተቃዋሚዎች አገር ሰላም ብለው ለምርጫ ሲወዳደሩ በአንድም በህዝብ ፊት በተደረገ የምርጫ ክርክር ሳይሳተፍ ተደብቆ ልዩ ጦር አደራጅቶና ተኩሰው እንዳይስቱ ብቻ ሳይሆን ልብን ወይም መሃል ግንባርን እንዲበጠርቁ ባለመነጽር ጠመንጃ አስታጥቆ ያልታጠቁ ሲቪሎች ላይ ገዳዮችን ካሰማራው ወዲ ዜናዊ ጋር አወዳድሩት። ከሁለቱ ካምፕ ክሬምን ደብድቦ አውሮፕላንና ሄሊኮፕተሮች አዘጋጅቻለሁ። ቺፍ ኦፍ ስታፍ ጄኔራል ፋቢዮን ቬር ቆይ እንዲበተኑ አድርግ እንጂ እንዳትተኩስ። ማርቆስ ተቃዋሚ ወታደሮቹን ለይቶ መምታት እንዲችል ለሲቪሎቹ ገለል እንዲሉ ማርቆስ ጠየቀ። ከሁለቱ ሁኔታው አደገኛ ነው፣ እርምጃ መውሰድ እንጀምር። እንደገና ቬር እንዳትተኩስ ነው ወደዚህ። ማርቆስ መለስ በጭካኔውም በሌብነቱም 30 ማርቆስ ይወጣዋል። በፈሪነቱ፣ በዘረኝነቱ፣ በአጭበርባሪነቱ፣ በብልግና ቋንቋው ግጭቶችን በመቀፍቀፍና በማራገብ ተወዳዳሪም አልነበረው። የሚዝገዛውን አገርና ህዝብ በመጥላት በዓለም ብቸኛው ነበር። ብድሩን አይንሳው። የትግል ስልቱን የመረጠው ህወሓት ነው። የህወሓት ባለስልጣኖች እነሱ ካልመሯት ኢትዮጵያ እንደምትጠፋ በተደጋጋሚ ጮክ ብለው ተናግረዋል። ያሉት መግዛት ሲያቅታቸው ራሳቸው የሚያደርጉትን ነው። እድሜያቸው ካልፈቀደላቸውም እንኳን በዓለም አሉ ወደ ተባሉ ምርጥ አስኳላ እየላኩ ያስተማሯቸው ልጆቻቸው ይህን ባያደርጉ አጽማቸው እንደሚወቅሳቸው ተናዘው ነው የሚያልፉት። እየገደሉም ቢሆን መግዛት ያም ካልሆነ ነገ ከሚመጣው ተጠያቂነት ለማምለጥ ቤቱን አፍርሰው ቆመን የምንፋረድበትን አገር ለማሳጣት ቆርጠዋል።
በሌላው በኩል ደግሞ እንደ ፓትሪክ ነጻነታቸውንና የሰውነት ክብራቸውን አለዛም የክብር ሞታቸውን እንዲሰጣቸው አምላካቸውን ለምነውና አስፈቅደው በድርጅት በቡድንና በግል አያሌ ዜጎች ወደ ዱር እየተመሙ ነው። እነዚህም በነጻነታቸው ላይ ደራደሩ ቆርጠዋል። ምንም መሬት ያልተረፈላቸው ፍልስጤሞች ነፍጥ አንስተዋል። እንኳን ኢትዮጵያን የመሰለ አገር ያላቸው ግፉአን በ1948 እስራኤል ስትመሰረት ንቃይቶቹን የፍልስጤም ምድር የግብጽና የዮርዳኖስ መንግስታት ተቃረጡት። ጋዛን የግብጽ፣ ምስራቅ ኢየሩሳሌምንና ዌስት ባንክን የዮርዳኖስ መንግስታት ተቆጣጠሩት። የፍልስጤምን ምንነትና ማንነት ለ20 ዓመታት ውስጥ አደጋ ውስጥ ቆየ። ራምዚ ባሩድ የታወቁ ደራሲና የጋዜጠኛ ግዩር ፍልስጤማዊ ናቸው። ለቴሌሱር የቴሌቪዥን ጣቢያ ኦገስት 23 2017 በሰጡት ቃለ ምልልስ ጋዜጠኛው እርሶ ሙስሊም፣ ፍልስጤም አሜሪካዊ፣ የጋዛ ሰርጥ ፍልስጤማዊ ነዎት በሚል ለሰነዘረላቸው ጥያቄ ሲመልሱ ማንነቴን በሃይማኖት መነጽር አይቸው አላውቅም። ጠባብ ማንነትን ሳስብ ያሳብደኛል። ምንም እንኳን ትንንሽ ስብስቦች እውቅናና ተቀባይነትን ቢያጎሉልንም የአእምሮ አድማስን ወይም ኢንቴሌክት ያፍናሉ ያሳንሱሃልም ካሉ በኋላ እርግጥ ደሃነን አሁንም የተበጣጠሰ መሬት ነው ያለን፣ ግን ህልውናችንን ለዛሬ ያቆይተናል። በትጥቅ ትግል ማመናችን ለአንድ ዓላማ አሰባሰበን፣ ህልውናችንንም አቆየልን አሉ። የኢትዮጵያ ሞት ሽረት ትግል ምን ከማን ይፈልጋል? ሀ ምሁር ግዩራን ፕሮፌሰር አስራት ተማሪዎቻቸውን ፖለቲካ ውስጥ እንዳትገቡ የእናንተ ስራ ጦሙን እያደረ ያስተማራችሁን ህዝብ ማከም ብቻ ነው እያሉ ይመክሩ ነበር። ፕሮፌሰር ይታሰሩና ተማሪዎቻቸው ሊጠይቋቸው ወህኒ ቤት ይሄዳሉ። እኛም የዛ ጊዜ እንደዛ ፖለቲካ ውስጥ እንዳትገቡ እያሉ ሲመክሩ ኖረው እርሶ ምን ብለው ተዘፈቁበት? አይ ልጆቼ፣ እኔ አንድ በበሽታ የደከመች ህይወት ላተርፍ መከራዬን ሳይ ወያኔ እዛ በአንድ ጊዜ 50ውን ጠንካራና ጤነኛውን ዜጋ ይጠርጋል እና እንደለመድኩት ሰውን ከሞት ለመታደግ እንጂ ለሌላ ብዬ አይደለም። ውድ ምሁራን፣ ፕሮፌሰር እንዳሉት እንዳገዳ በመጨፍጨፍ ላይ ያለው ወገናችሁን ከጭፍጨፋ ለማትረፍና አይናችሁ ስር እየተንኮታኮተች በመውደቅ ላይ ያለችውን አገራችሁን ለመታደግ ፖለቲካውን ልትቀላቀሉ ይገባል። ለሀገር ያልጠቀመ ችሎታ ምንም ነው። ለገለልተኛ ወይም ቸልተኛ ግዩራን ሳይለንት ማጆሪቲ ግን ምን ፈጣሪ ለፓትሪክ በህይወት ሳለ ያከናነበውን ነጻነት ወገኖቻችንን ለሞት በገፍ እየገበርንም ለኛ ነፈገን። ለነገሩ በሱ አይፈረድም። ስሙ በተጠራ ቁጥር ፓርላማው ከጥግ ጥግ ሆዱን ይዞ በሳቅ እየተንከተከተ ሲያላግጥበት ውጉዝ ከማአሪዮስ ወይም እስተፍረላህ ከማለት ተቀበላልና ሳይቆጣ ቀረብላችሁ ነው። ክርስቲያን ኢትዮጵያውያን፣ ጌታችን ኢየሱስ ክርስቶስ ለኛ ነጻነት በመስቀሉ ተሰዋ። መስቀሉን እንመካበታለን። መስቀል ማዳኛ ነው። ቄሱ እርኩስ መናፍስትን ያስለቅቁበታል፣ እንሳለመዋለን፣ እናማትብበታለን። ማእምን ወገኔ፣ የነኩትን ሁሉ ካለማርከስ ሌላ ስራ የሌላቸው ጉግማንጉግ ሳጥናኤላውያን እህት ወንድምንና ልጆችን በየማሰቃያ ቤቱ በመስቀሉ ሰቅለው ጥፍራቸውን ይነቅላሉ። ኳስ ሜዳ ስናጣ በልጅነታችን ስልክ እንጨት ላይ ኳስ አንጠልጥለን የምንጫወት የነበረውን ጥምጥሞሽ የሚባለውን ጨዋታ በመስቀሉ ላይ ወገኖችን ሰቅለው ሲያበቁ ብልታቸው ላይ ውሃ የሞላ ኮዳ እያንጠለጠሉ ይጫወታሉ። ወገን፣ ለትግሉ ጥቂት በማበርከት የመስቀሉን ተምሳሌነት አስከብር፣ ቃሉንም አጽና። ቅዱስ መጽሐፍ ይላል፣ በነጻነት ልንኖር ክርስቶስ ነጻነት አወጣን። እንግዲህ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ። ወደ ገላትያ ሰዎች ምዕራፍ 5 አንቀጽ 1። ይህ ቃል ተፈጻሚ ይሆን ዘንድ ትግሉን እርዱ። ሙስሊም ኢትዮጵያውያን፣ እምነታችሁን ለእናንተ እንዲተውላችሁ ያቀረባችሁት አቤቱታ ሰሚ አጥቶ በምላሹ ተደበደባችሁ፣ ተገረፋችሁ፣ ተሳደዳችሁ። ጥላቻቸውና ጭካኔያቸው ቅጥ አጥቶ እነሱ ቀጥቅጧችሁ ብቻ ሳያበቁ በምዕራቡ ሀገሮችና በኔቶ ቦምብ እንደ አፍጋኒስታን እንድትደበደቡ የፈጠራ ወሬዎችን አሰራጭተውባችኋል። ይህን ሁሉ ችላችሁ ፍጹም ሰላማዊ የሆነ ትግላችሁን አንዲት ድንጋይ ሳትወረውሩ ቅጠል ሳትበጥሱ በጽናት
የሁሉ አመታት ገፍታችሁበታል። እኛ አብሮ በመኖር ጠንቅቀን እናውቀዋለን። ለተቀረው ዓለም ግን እውነት እስላም ማለት ከሰላም ውጪ ሌላ ምንም ማለት እንዳልሆነ አስመስክራችኋል። ቢሆንም ግን መሪዎቻችሁን ከሰቆቃ ልትታደጉ አልቻላችሁም። የመሪዎቻችሁን ስቃይ ታሳጥሩ ዘንድ ዲናችሁ በሚፈቅደው ልክ እነዚህን አርበኞች ደግፉ። ነብያችን ያላስነኳትን ኢትዮጵያ ባለጌዎች ሲጫወቱባት እያዩ እጅን አጣጥፎ መቀመጥ ሐራም ነው። ሐመሩሃ መሪ ወይም ገዥ ለመሆን ለቋመጣችሁ አምቢሺየስ ግዩራን የስልጣን ፍላጎት በምንም መልኩ በራሱ መጥፎ አይደለም። መዘላለፉና ለራስ ከፍ ከማለት ይልቅ ሌላውን የመቅበር አካሄድ ግን አሳሩን ለሚቆጥረው ህዝብ ጉዳቱ ብዙ ነው። ብዙ ተናገራችሁና እኛ አወቅናችሁ፣ እናንተም እኛን እንዳላወቃችሁን ተረዳን። ለመሆኑ እኛ ማንን? እኛ የሩቁን ትተን የትናንቱን ታሪክ ብናነሳ እንኳን ከግራኝ አህመድ ጋር ከምስራቅ ተነስተን በቱርኮች ታግዘን ሰሜን የዘመትን ሃይማኖቱን ስናስፋፋ ዘራችንንም የዘራን እኛው ነን። የለም በሃይማኖታችን እንጸናለን ብለን ከልብነ ድንግል ጋር ግራኝን የመከትን እርዳታ ጠይቀን ፖርቹጋል ያገዘን እኛው ነን። ቱርክም ተመለሰ፣ ፖርቱጋልም ሄደ። እኛ የልብነ ድንግል ልጆች፣ እኛ የግራኝ ልጆች አንዳንዴ ግራ ቢገባንም ይኸው እስካሁን አለን። አርፈን አንቀመጥ ሂዱዱ ይለናል። ከኪሎሌ ከቢፎሌ ከመስሌ ጋር ከደቡብ ጫፍ ወደ ሰሜን እሾምቦቦ ያዱላ እያልን ተመናል። ጦርነት ነውና ህይወት አጥፍተናል። ፍቅርን ቋንቋ አይገድበው ነገር ከገደልነው በላይ እጥፍ አድርገን ወልደን ተክተናል። ማን ከማን ያንሳል? ከሰርጸ ድንግል ጋር ቆመን ተዋግተናል። ውጊያ ሰልችቶን መሰል ወይ በመፈራራት በዘመነ መሳፍንት አርፈን ተቀምጠናል። ህልመኛ መሪ መጥቶ ተነስቶ አስነስቶ ለአንድነት ተዋግተን ዘመድ አልቆብናል። ከአሉላ ጋራ ጠላት ደቁሰናል። ያጼ ዮሐንስን ያልከፈልነው ዕዳ እስካሁን ተሸክመናል። በመጨረሻም የሚኒሊክ አሻራ ታትሞብናል። እንደምን ተነስተን ያን ነጭ ወራሪ እባህር ጥግ ድረስ አባረናል። አንዳንዴም ስንጋጭ ሌላ ጊዜ በፍቅር ብዙ አይተናል። ታዲያ ዞሮ እኛው ነን አብረን የገደልን የተገዳደልንም የተዋለድንም አብረን የተራብንም አብረን የጠገብንም ቋንቋ ሳይገድበን የተግባባንም የተጋባንም እወቁን እኛ ነን እነሱ የሌለን እኛ ግን የተዋጋነው የተገዳደልነው ባለ ትልቅ ግዛት ትልቅ ህዝብ ለመሆን ስንል ነው። በታሪካችን ወያኔ ብቻ ነው ትንሽ ያደረገንና ሊበትነን የሞከረ። እኛን ለመምራት መጀመሪያ እወቁን። እግዚአብሔር ይስጥልኝ። ጫጩቶች ገና ሳይፈለፈሉ እናታቸው ማን እንደሆነች ድመቷ ትሁን ላሟ አያውቁም። ቅርፊታቸው ተሰብሮ የመጀመሪያውን ብርሃን ሲያገኙ እናታቸው ማን እንደሆነችና ራሳቸውን እስከሚችሉ ድረስ ማንን እንደሚከተሉ በሚከተሉት መመዘኛዎች ይወስናሉ። መጀመሪያ ቅርባቸው የሆነውን ነገር ይመርጣሉ። ይህ ነገር የሚንቀሳቀስ መሆን አለበት። ይህ ማለት ምድረ ጉንዳን ስለተመሰመሰ ይከተሉታል ማለት አይደለም። ይህ እይታቸው ትልቅ መሆን አለበት። እናቲቱም ይህን በደመ ነፍስ ስለምታቅ በመፈልፈያቸው ወቅት በቦታው ሆና የመጀመሪያው እይታቸው እሷ ላይ እንዲያርፍ ታደርጋለች። መንቀሳቀሳችሁ በህዝብ መሃል በሆነ እንዴት መልካም ነበር። ትግሉን ከኋላ ሆኖ በሶሻል ሚዲያ ብሽሽቅ ሳይሆን ከፊት ሆናችሁ በትግል ሜዳ ትንቅንቅ ምሩት። እሳቱ ባይፈጃችሁ እንኳን ይወብቃችሁ። ከሁሉም በላይ ግን እደጉ። እንደ ጫጩቶቹ ሁሉ ህዝቡም ትልቅ መሪ ይፈልጋል። የመጨረሻው ትንሽ መሪ ወዲ ዜናዊ መሆን አለበት። ሰው ከረሳው ይቅርታም አልጠይቅ፣ ለራሱም የመሪነት ክብር አልሰጠምና እኔ ጾታ አልጠቅስም። የነጻነት ትግሉን መደገፍ ለምን? ኢትዮጵያን እንደ ሀገር ለማቆየትና ከብተና ለማዳን። ጦርነትን መቆጣጠር ከባድ ነው። በተለይ በግልና በቡድን ዱር የወረዱት ጀግኖች የወገን አለኝታነትና ድጋፍ ካልተቸራቸው ዓላማው ውሉ ሊስት ይችላል። አንድ የነጻነት ታጋይ ወደ ወንበዴነት እንዲለወጥ ሶስት ነገሮች ብቻ ነው እንዲሟሉ የሚያስፈልገው። አንደኛ ከልካይ አለመኖር ወይም non existence of control፣ ሁለተኛ ችግር ወይም scarcity፣ ሶስተኛ ለራስ አሳማኝ ምክንያት ወይም justification። አንድ ሰው ከተቸገረና ከራበው ከልካይ ከሌለውና ለራሱ አእምሮ የሚያቀርበው አሳማኝ ምክንያት ካለው ይህ ደግሞ የሚቸግር አይደለም። ለምሳሌ እኔ እኮ የምዋጋው ለሱ ነጻነት ነው፣ ተጥቂው ወላ ምን ነውራለው ካለ ዘራፊ ይሆናል። መዝረፍ ብቻ አይደለም፣ በተጀመረው አመክንዮ እኔም ጦርነት ውስጥ ባልገባ ሚስት አግብቼ በሰላም መኖር ያቅተኝ ነበር በሚል ምክንያት አስገድዶ መድፈርም ይከተላል።
እንዲህ ያለ ትግሉ ውስጥ ሌላ ወንበዴ እንዳይፈጠር መላው በእኛ ዘንድ ነው። ይህ እንዳይሆን አርበኞችን እንደግፍ፣ በምክር እናለዝብ፣ እንዲሰባሰቡን ጥረት እናድርግ። ከሁሉም በላይ ከጨለማው ጀርባ ያለውን ብርሃን እናመላክታቸው። ለነጻነትም ለማስከበር የቢቢሲ ድረገጽ ላይ ኤቲክስ ኤንድ ስሌቨሪ በሚል ርዕስ የወጣ ጽሁፍ ባርነት ትክክል እንዳልሆነ እንደሚከተለው ይጠቅሳል። ባርነት አጠቃላይ ፍሳን ከሰዎች ያርቃል። ባሪያ አሳዳሪው ባሪያውን የፍላጎቱ ማስፈጸሚያ ብቻ እንጂ ባሪያው የራሱ ፍላጎት እንዳለው አይቀበልም። ባርነት ሰዎችን ይበዘብዛል፣ ደሞም ያዋርዳል። ባርነት ሰብአዊ መብቶችን ይገፋል። ባርነት ጉልበትን በሌሎች ሰብአዊ ፍጡራን ላይ ይጠቀማል ወይም ለመጠቀም ይዝታል። ባርነት መድሎን ያሰፍናል፣ ወገን ለይቶ ይበድላል። ባርነት የዘረኝነት ውጤትና አቀጣጣይ ነዳጅም ነው። ባርነት የጾታ መድሎ ውጤትና አቀጣጣይ ነዳጅም ነው። ባርነት የህፃናትን መዋረድና መበዝበዝን ያሰፍናል። ነጥብ በነጥብ ከላይ የተዘረዘሩት ሁሉ ኢትዮጵያውያን ላይ የሰፈኑ በደሎች ናቸው። ይህ የነጻነት ትግል ሰው ለመሆን የምናደርገው መፍጨርጨር ነውና እርስ በርስ ሳንጠራጠር ፋኖውን አይዞህ እንበለው። አመሩሃ ህዝባችንን ከተጨማሪ እልቂት ለማትረፍ ዊንስተን ቸርችል የናዚ ጦር ዓለምን በሚያምስበት ወቅት የፖለቲካ ልዩነትን ወደ ጎን ትቶ ሁሉንም ፓርቲዎች ያቀፈ ጦርነትን የሚመራ መንግስት አቋቁሞ እንዲህ አለ። ዓላማችን ምን እንደሆነ ጠይቁ፣ በአንድ ቃል ልመልስ፣ ድል። በምንም ኪሳራ ምንም ሽብር ሳይበግረን ድል። ምንም መንገዱ ረዥም ጠመዝማዛና አደጋ የሞላበት ቢሆን ድል። ያለ ድል ህልውና የለንም። የጥቅሱ መጨረሻ ጦርነቱን ማሸነፍ ብቻ ነው ያለብን። ወደ ብልጽግና፣ ወደ ሰላምና ወደ እኩልነት የሚያመራ መንገድ ለመጀመር ብቻ እንዳይመስላችሁ። ወያኔ ከሚደግስልን የቂም በቀል እልቂት ለማምለጥ ድል ብቻ ነው ያለን አማራጭ። ወያኔ በምንም መንገድ ሳይወገድ ከቀረ ዘር ማንዘራችን በኢትዮጵያ ምድር አይተርፍልንም። ወያኔ ቂምን ዘርቶ 100 ዓመት ሙሉ ኮትኩቶ የሚያሳድግና የሚበቀል ድርጅት ነው። ከታሪክ ተጠያቂነት ለመዳን አርበኞች ከድል በኋላ ታሪካቸውን በጽሁፍና በዶክመንታሪ ፊልሞች መሰነዳቸው አይቀርም። ችግሩ ጸንቶባቸው ጫማቸውን ቀቅለው እንደበሉ በትረካቸው ሲያቀርቡ አንድ ድርቅ አርበኛ ጓዳቸው የሚተኩሰው ጥይት አልቆበት ራሱን ለማጥፋት እንኳን ሳይሆን ቸግሮት በሰይጣኑ ወያኔ እጅ እንደወደቀባቸውና የደረሰበትንም እንደማያውቁ ሲያትቱ በመድኃኒት እጦት ብቻ ሞቶ የቀበሯቸውን ጓዶች እያስታወሱ ሲያነቡ ከሚሰማን ጸጸት ለመዳን አሁኑኑ ነው ማሰብ ያለብን። ይህን የሰሙት ልጆቻችን ዳድ where were you then did you not support them ብለው ሲጠይቁን ህሊና ላለው ሰው ሞትን ያስመኛል። ከዚህ ጸጸት ለመዳን ጊዜው አሁን ነው። የአገር ግንባታ በዱላ ቅብብሎሽ ሩጫ ይመሰላል። አንድ ትውልድ ከቀድሞ የተረከበውን አገር የድርሻውን አክሎበት እንደ ዱላ ሁሉ ለሚቀጥለው ደግሞ ያስረክባል። ይህ ምርጫ አይደለም። ሩጫውን ተገደን የገባንበት የአባቶቻችን አደራ እንጂ ሽርሽር አይደለም። አገር የአንድ ትውልድ ብቻ ሳትሆን ከጥንት ጀምሮ ይኖሩበት የነበሩት ትውልዶችና ገና የሚመጡትም የወደፊት ትውልዶች ንብረት ናት። እድለቢሱ የኛ ትውልድ በፈጸመው ስህተት የጉሮሮዋ የተዘጋና የተሸራረፈች አገር ለማስረከብ እንኳን ገና ፍልሚያ ሊያስፈልገን ነው። ወያኔ በአፋጣኝ ካልተቀጨ መልጭው ትውልድ ኢትዮጵያን አያገኛትም። ጉዟችንን ጨርሰን አልፈን በሰማይ ቤት አባቶቻችን ፊት እንዳናፍርና ነገም በልጆቻችን እንዳንወቀስ የድርሻችንን ሁላችንም ጥቂት እናድርግ። ግዩራን በአንድ ወይም በሌላ መንገድ ከዛ ምስኪን ህዝብና አገር ጸጋ ከድርሻችን በላይ ዝቀን ነው እዚህ የደረስነው። አሁን ከአበሳዋ እንድንዘግን የሚያስገድድ ህሊና ሊኖረን ይገባል። ህዝቡ ቀልቡን የጣለባቸው ድርጅቶች ምን ያድርጉ? ለህዝቡ ተስፋ ስጡት። ህዝቡ ትግሉ የሚሳካው ደረጃ በደረጃ ግዛቶችን ነፃ በማውጣት ነው ብሎ ያምናል። ይህን ቦታ ነፃ አውጪው ሰራዊት ተቆጣጥሮታል የሚል ዜናን በሰማ ጊዜ ድጋፉን ሊያጎርፍ አሰፍስፎ እየጠበቀ መሆኑን በስብሰባ ላይ ከተነሱ ጥያቄዎች መገንዘብ ይቻላል። ታጋዮቹ ከዚህ ቀደም ከሰጡት መግለጫና በመላው ኢትዮጵያ እየቆሰቆሱት ካለው አመጽ በመነሳት ስልታቸው በጣም ባነሰ ዋጋ ሰማይ ጠቀስ ህንጻዎችን እንደሚያፈርሱት ዘመናዊ ኢንጂነሮች ህወሓትን በመላው ኢትዮጵያ በአንድ ጊዜ ለመናድ ነው ብዬ አስባለሁ። የዘመኑ ኢንጂነሮች ሰማይ ጠቀስ ህንጻዎችን ሲያፈርሱ መዶሻና መሮ ይዘው ወይም በኤክስካቬተር ይዛቁ አንዱን ወለል ከሌላው ቀጥሎ በመናድ
አይደለም ኢምፕሎድ ነው የሚያደርጉት። ህንጻውን ወጥሮ ያቆመውን ኮንክሪት ብዙ ቦታ እየበሱ ትንንሽ ዲማሚት ይቀብራሉ። ዲማሚቱን ለመለኮስ ቁልፉን አንድ ጊዜ ሲጫኑ አንድም ፍንጣሪ የጎረቤት ህንጻ ላይ ጉዳት ሳያደርስ ህንጻው በነበረበት ሽምድምድ ብሎ ይቀመጣል። ይህም በቴሌቪዥን አይታችሁ ከሆነ የሚያስደምም ትዕይንት ነው። የነጻነት ተፋላሚዎች ስልታቸውን ህዝቡ እንዲገነዘብ ከፍ ያለ የህዝብ ግንኙነት ስራ እንዲሰሩ ይጠበቃል። ተግባር ላይ ማተኮራቸው እስካሁን ጠቅሞ ይሆናል። አሁን ግን በአደባባይ ወጥተው የትግል ስልታቸውን ሁለገብ ከሚለው ባሻገር ማብራራት ድሉ እየተቃረበ መሆኑን ማስገንዘብና የህዝብን ድጋፍ እንዲጠይቁ ይገባል። የሀገር ተረካቢነት ብቃታችሁን አሳዩ። በሀገሪቱን አድን ንቅናቄ በኩል ዲስኩራችሁ ከወያኔ መወገድ በኋላ የሀገሪቱን ብልጽግናና ደህንነት ላይም እንዲያተኩር አድርጉ። ወያኔ በህዝብ ተደማጭነት እያጣ በመሆኑ የንቅናቄው መሪዎች በኢትዮጵያ ህዝባዊ በዓሎች ዋዜማ የእንኳን አደረሶት መልእክት ለኢትዮጵያ ህዝብ አስተላልፉ። በዲስኩራችሁ የትግራይ ህዝብም የበይ ተመልካችና ተበዳይ መሆኑን በኢህአዴግ አባላት ላይ በድርጊታቸው ያዘነን ቢሆንም የኛና የሀገራችን ደመኛ ህወሓት ብቻ መሆኑን አጽንኦት ስጡበት። ረሃብ እያንዣበበ መሆኑን ሲነገርና ወያኔ እየካደ ባለበት ሁኔታ ረሃቡን እውቅና መስጠትና የኢትዮጵያ ህዝብ በዚህ ክፉ ወቅት እርስ በርሱ እንዲደጋገፍ ለምሳሌ በየዩኒቨርሲቲ ያሉ ተማሪዎች ቁርሳቸውን ለተራቡ ዜጎች እንዲልኩ ጥሪ ማድረግ። በተለይ ለኦጋዴን ህዝብ በተግባር ማድረግ የምትችሉት ነገር ባይኖርም እየደረሰበት ያለው ሰቆቃ ልብ ሰባሪ መሆኑን በዲስኩራችሁ ግልጽ አድርጉ። በምታደርጉት ስብሰባዎች የኦጋዴን አካባቢ ተወላጅ ተናጋሪ እንዲሆን አድርጉ። አገሪቱን ውስብስብ ወደሆነ ሁኔታ እየከተታት ላሉት አሳሳቢ ችግሮች ለምሳሌ እንደ ያልተገደበ የህዝብ ብዛት እድገት፣ ስግብግብነት፣ ጉበኝነት፣ ዋልጌነት፣ አደንዛዥ እጾችን፣ አላስፈላጊ መቧደንን፣ የደን መራቆትን ለመከላከል ረገድ ትምህርት እንዲተላለፍ አድርጉ። የመጥፎ መንግስት ፖሊሲ ሆኖ እንጂ የኢትዮጵያ ሀብት ልጆቿ ሳይቀላውጡ በሀገራቸው ጠግቦ ማደር እንደሚያስችል አስተምሩ። ትብብሩን አስፉት። የሀገሩን አድን ንቅናቄን በማሰባሰብ ሚና የተጫወቱት አደራዳሪዎች ተጨማሪ ሽማግሌዎችን በተለይም ሃይማኖት አባቶችን በማቀፍና አድማሳቸውን በማስፋት ሌሎችም ተቃዋሚ ድርጅቶች የሚተዋወቁበትና ንቅናቄውን እንዲቀላቀሉ አለዛም ቢያንስ ለጊዜው የእርስ በርስ ጥቃታቸውን እንዲያቆሙ በመገናኛ ብዙሃን ጥሪ አድርጉ። በግልም ድርጅቶችን አነጋግሩ። ከዚህ አሻፈረን ብለው የሚያፈነግጡት ድርጅቶችንም ሆነ ጎልተው የወጡ ግለሰቦችን ሽማግሌዎቹን ለህዝብ እንዲያጋልጧቸው ይጠበቃል። ሽማግሌዎችና የሃይማኖት አባቶች ከእናንተ የሚበልጥ የለምና የማንንም ግብዣ ሳትጠብቁ የአሁኑን የክልል ክፍፍል ሳይሆን የድሮውን ፍቅር አስታውሱና በየቦታው ያፈነገጠውን ጋሜ ደርጋ ጎታ ወይ ተኩማ ወያበሉና የተጀመረውን የአንድነትና የነጻነት ጉዞ ፈቀቅ አድርጉት። ከፋፋዮችን ገዝቱ፣ አውግዙ። የቅድስት ሀገር ህልውና አደጋ ላይ ሲወድቅ ቤተ እምነቶች ገለልተኛ የሚሆኑበት በቂ ምክንያት ጨርሶ አይታይም። በመጨረሻም እንደ ዝናብ ዛፍ እያየ ይጥላል እንዳይባል አቅሙ ቢፈቅድ ኢሳት የሶማሊኛ ፕሮግራም ቢጀምርስ ብዬ አስባለሁ። ማጠቃለያ ጉዞ ዘር ሳይለይ ኮንሶ፣ ሶማሌው፣ አማራው፣ ትግሬው፣ አፋሩ በደፈና ሁሉም በኢትዮጵያ ያለው ህብረተሰብ በየተራ ያለ ርህራሄ ተጨፍጭፏል፣ ተሰዷል፣ ታስሮ ሰቆቃ እየተፈጸመበት ይገኛል። ለወያኔ ጠላቱ የምትሆነው ፍላጎቱን ባለመፈጸም ብቻ ነው። ተነስሽ ቁጭ በልሽ አክሱም ሐውልት ለከምባታው ምንም አይደለም። ኢትዮጵያውያን አባቶቻችን የሱዳንን መሬት ሲወስዱ የሱዳን ህዝብ በአስተዋይነት በደሉን ተሸክሞ ኖሯል። አዎ ልክ ነው። ለነዚህና ለሌሎችም ገለጻዎች አሉታዊ መልስ መስጠት በወያኔ አይን ሲታይ አሳርህን የምታይበት ሲያንስ ትምክህተኝና ጠባብነት ሲበዛ ሽብርተኝነት ነው። በአካል ሲመዘን ትንሹ ሰው በጉልበት በተደረጉ ግብግቦች ከአንበሳና ከጎሽ በልጦ ዓለምን ሊቆጣጠር የቻለውና ሌሎችንም ግዙፍ አራዊትን በስሩ ያለው በመተባበሩ ብቻ ነው። አንድ ነገር ሁላችንም ሊያስግባባን የሚገባ ጉዳይ አለ። ይኸውም ወያኔ ከማንም በላይ የኢትዮጵያና የኢትዮጵያዊነት ጠላት ነው። ኢትዮጵያ ደግሞ የሁላችን እናት ነች። በዚህ ተስማምተን እንተባበር። ያያሌ ሸፍጦች ገፈር ቀማሽ የሆኑ ምስኪኖች የአሁኑ ፖለቲከኞች የሚነግሩን ከማመን ይልቅ የቀድሞቹ ያታለሉን ማስታወስ እየቀለልን አለመተባበር መርጠናል። እባካችሁ እንተባበርና አውሬውን እንግደል። እኛ ሰዎች ነን። ከዛ በኋላ አብረን በሰላም መኖር የምንችል። ከዚህ ውጭ ያሉት ልዩነቶች ከአውሬ ሞት በኋላ ተነጋግረን እንደምንፈታቸው እንተማመንና ብጤያችን ሁሉ ከዛሬ ጀምሮ ወያኔ ላይ ብቻ እናንሳ። ሰዎችን ጨርሶ ማንንካ። አደራ አውሬውን ብቻ። ቴዎድሮስ ካሳሁን ተስፋ አልቆርጥም በሷ ብሏል። ጭንቁ እስከ መቼ ነው? እሷስ በእኛ ተስፋ የማትቆርጠው ነው። ዜጎቿ የተከበሩባት ኢትዮጵያ ለትውልድ ለማውረስ እግዚአብሔር ይርዳል።
አቶ ድንበሩ በጣም እናመሰግናለን። ደጋግመን የዲያስፖራ ኮሚኒቲ ዲያስፖራ ነው የምንለው የነበረው። ዛሬ አቶ ድንበሩ ግዕዝ ስር ብለውናል። ዲያስፖራ የሰለቻችሁ ሰዎች ጉዩራን በመቀጠል ፕሮፌሰር ጌታቸው ንግግራቸውን እንዲያደርጉ ጋብዛለሁ። አመሰግናለሁ። የዛሬ አርስቱን ትንሽ ቀይሬዋለሁ። አርስቱ የኢትዮጵያ ዲያስፖራ በተመለከተ ታሪክ፣ ሁኔታና ወቅታዊ ጥያቄዎች የሚል ነው። በመጀመሪያ ዲያስፖራ የሚለው ቃል በኢትዮጵያ ተቀባይነትን አግኝቶ ስራ ላይ ከዋለ ቢያንስ ወደ 30 ዓመታትን አስቆጥሯል። የቃሉ ስረ መሰረት የጥንት የግሪክ ቋንቋ ሲሆን የተበተኑ ከአካባቢያቸው ርቀው የወጡ ማለት ነው። እነዚህ ሰዎች በልዩ ልዩ ምክንያት ከሀገራቸው ፈልሰው ባህላቸውና ማንነታቸውን ለሌላው ያስተዋወቁና እየተወራረሱ የሚኖሩ ሰዎች ናቸው። በዚህ አይነት ሁኔታ በታሪክ ጥንት የተበተኑ ህዝቦች እስራኤላውያን ሲሆኑ በባቢሎኖች ሲወረሩ በ538 ሺህ ከክርስቶስ ልደት በፊት አካባቢያቸውን ጥለው መሰደዳቸውን የሚያመለክት ነው። ያም ስደት ከወራሪና ከግፍ ግዛት ለማምለጥ ነበር። በዚህ ሁኔታ እንዲሁ ግሪኮች፣ አርመኖች፣ አውሮፓውያኖች፣ እስያኖች ተሰደዋል። አፍሪካኖችም በባርነት ቀንበር ስር ወድቀው ለባርነት ተሽጠው ወደ ሌላ ሀገር ሄደው መስፈራቸው የታወቀ ነው። ይህ ቃል ዲያስፖራ በኢትዮጵያ ተቀባይነት አግኝቶ አገልግሎት ላይ የዋለው ባለፉት ከ30 እስከ 40 ዓመታት ውስጥ በኢትዮጵያ ላይ የተከሰተው የፖለቲካ ቀውስ ተከትሎ ነው። በታሪክ ከተጠቀሱት የዲያስፖራ የመበተን ሁኔታ ኢትዮጵያን ልዩ የሚያደርጋት የውጭ ወራሪ ህዝቧን አፈናቅሎ ወይም ረሃብና የተፈጥሮ አደጋ ህዝቧን አስገድዶ ከሀገር የወጡ ሳይሆን ሀገር ውስጥ በተከሰተው ምክንያት ሰብአዊ መብቶቻችን በመጨፈለቅ ህዝብን የሚያስተዳድር ሳይሆን የሚገዛና የሚነዳ ስርዓት በመንገሱ ነው። ይህን ሁኔታ ያለፈው የደርግና የአሁኑ የህዝባዊ ወያኔ የሚመራው ኢዴሞክራሲያዊና ኢፍትሃዊ ስርዓትን ያመለክታል። እነዚህ ሁለቱ ስርዓቶች በመጀመሪያ ከፈጣሪ የተሰጡትን ሰብአዊ መብቶችን ከመንፈግ ጀምሮ የሀገሪቷን ዜጎች በጎሳ በመከፋፈል ከፋፍለ ግዛ የሚለውን የቀኝ ገዢዎች ስርዓትን በመዘርጋት የኢኮኖሚውና ሌሎችም ህዝባዊ ተቋማትን የፖለቲካ መብቶችን ጨምድዶ በመያዝ ነጻነት ለማሳጣት ነው። የኢኮኖሚና የአገዛዝ ስልቱ አንዱን ወገን ከሌላው በማበላለጥና የተዛባ እድገትን ለማስፈጸም ሲሆን በፖለቲካ ሳይንስ ትምህርት አንቶኒዮ ግራምሺ እና ሊዮ ማርኪዝ የውስጥ አገዛዝ ኢንተርናል ኮሎኒያሊዝም በማለት የደቡብ ጣሊያንና የደቡብ አፍሪካ ሁኔታ እያንዳንዳቸው ያጠኑበት ሁኔታ ነው። ስለዚህ ዜጎች በትውልድ ሀገራቸው ባዕድ ስትሆንባቸው ሰላም፣ ነጻነት ለመፈለግ ራስን ለማዳንና ለመሸሽ ከናካቴው የእውን ባዕድ ሀገሮች ወደሚባሉት ፊታቸውን ለማቅናት ተገደዋል። በ1991 ዓመተ ምህረት በተደረገው የሰው ኃይል ከኢትዮጵያ ወደ አሜሪካ የሚጎርፍበትን ግፊትና ስበት ምክንያቶች በተመለከተ ጌታቸው መታፈሪያና ማገኘት ሽፈራው The Ethiopian Revolution of 1974 and the Exodus of Ethiopian Trained Human Resources በሚል በጻፉ መጽሐፍ ላይ አስረድተዋል። እነኚህ ሁለቱ ጸሐፊዎች በኢትዮጵያ ውስጥ ግፊቱ ምንድነው? ከኢትዮጵያ ወደ መወጥተው ከሄዱ በኋላ
ምን አይነት ስርዓት ቢመለስ ወደ ኢትዮጵያ ተመልሰው የሚገቡት የሚለው ሁሉ አስቀምጠው ነበር። ከዚያ ጥናት በመነሳት በዚያን ጊዜ የደርግ መውደቅ ሁኔታቸውን በበጎ ሁኔታ ይቀይረዋል፣ ሰላምና የሰብአዊ መብቶች ይነግሳሉ ብለው ሁለቱም አጥኞች ቢመኙም ያ የውሃ ሽታ ሆኖ ቀረ። እነሆ ደርግን የተካው ኢህአዴግ ከደርግ የባሰ በመሆኑ ሳይፈልግ ሁኔታው አስገድዶት ከሀገር የሚኮበልለውና የዲያስፖራውን ቁጥር እጥፍ አድርጎ ኢህአዴግ ይህንን ያደረገ ኃይል ሆኗል። ኢትዮጵያ ለዜጎቿ የምድር ገሃነም ስለሆነችባቸው ተስፋም እየጨለመ ስለሄደባቸው በተገኘው አጋጣሚ በተከፈተው መንገድ ከሀገር በመውጣት ሲሞክሩ ወገኖቻችን በባህር እየሰመጡ በአራዊት እየተበሉ የተረፉት የዘመኑ የባርነት ሰለባ በመሆን እየተሰቃዩና እየተደፈሩ ኑሮን በባዕድ አገር እየገፉት ነው። ለወላጆቻችን የመከራና የደህንነት ቀን እናወጣለን በማለት በተለይ በመካከለኛው ምስራቅ የሚንገላቱት ይህንን አሳዛኝ ሁኔታ ታሪክ በሚገባ ያስቀምጠዋል። ግፍ ፈጻሚዎች ለጊዜው ከሕግ ያመልጡ ቢመስላቸውም ከታሪክ ተጠያቂነት ግን አያመልጡም። በአጠቃላይ ሁኔታው ይህንን ይመስላል። የኢትዮጵያ ዲያስፖራ ሁኔታ በአጼ ኃይለ ሥላሴ ዘመነ መንግስት ጊዜ አያሌ ኢትዮጵያውያን ለሀገር ግንባታ እንዲሰማሩ ተብሎ ለከፍተኛ ትምህርት፣ ለልዩ ልዩ ስልጠና ወደ ውጭ ሀገር ይላኩ ነበር። የፋሽስት ወረራ አብላጫውን የተማሩትን ቢጨፈጭፍም የጠላት ወረራ ካበቃ በኋላ ንጉሠ ነገሥቱ በብዛት ለትምህርትና ለስልጠና ኢትዮጵያውያን ወደ ባህር ማዶ መላክን ቀጠሉበት። ትምህርታቸውና ልዩ ስልጠናቸውን ካከናወኑ በኋላ ሁሉም ለማለት ይቻላል እሽቅድምድሙ ቶሎ ወደ ሀገር መመለስ ነበር። ይህ ሁኔታ በደርግ ዘመን ተለወጠ። በተለይ ከ1977 ዓ.ም ጀምሮ ከቀይ ሽብር እልቂት በኋላ በተለይ ወጣቶች ከሞት የተረፉት ከሀገራቸው ነፍስ አውጪኝ በማለት መሸሽ ጀመሩ። ብዙዎቹም በየበረሃውና በየዱሩ የአራዊት ቀለብ ሆኑ። የቀይ ሽብር ግድያ በተፋፋመበት ወቅት በየቀኑ ወደ 100 ለጋ ወጣቶች በአዲስ አበባ ከተማ ብቻ ተገለው ሬሳቸው በጎዳና ይጣል ነበር። በዚያን ሰዓት የተማረና ወጣት መሆን በአብዛኛው ወንጀል ነበር። ከዚያን ጊዜ ጀምሮ የስደት የስቃይና የእንግልት ዘመን ተጀመረ። ኢትዮጵያውያን ወደ አጎራባሽ አገሮች ተሰደው ለጊዜው መጠለያ አገኙ። ብዙዎቹም በዓለም አቀፍ መንግስታት ባልሆኑ ምግባረ ሰናይ ድርጅት እንደነ UNHCR ወይንም እንደ ካቶሊክ ድርጅት ወደ ሶስተኛ ሀገር ወደ አሜሪካ፣ ካናዳ፣ አውሮፓ፣ አውስትራሊያ እንዲላኩ ወይም እንዲሰፍሩ ተደረገ። ብዙ ኢትዮጵያውያንም የነዚያ ድርጅቶች ተጠቃሚ ሆኑ። ኢትዮጵያውያን ዲያስፖራ የተበተነ ህዝብ የሚለውም በዚያን ጊዜ ተጀመረ ማለት ይቻላል። በዚህ ሂደትና ሁኔታ ባለፉት ሁለት መንግስታት በደርግና በህወሓት በሚመራው ስርዓት ስር ከመኖር ለብዙ ኢትዮጵያውያን አገራቸው ኢትዮጵያ የሚሸሿት እንጂ የሚሸሹባት አልሆናለች። የዚህ የኢትዮጵያ ሁኔታ በጥንት በታሪክ ሆነ በቀዝቃዛው የዓለም ጦርነት ከተከሰተው የህዝብ ፍልሰትና መበታተን ተለይቶ ብቸኛ ሁኔታ ዩኒክ ሆኖ መታየት የለበትም። ሆኖም ከ1948 ዓመተ ምህረት እስራኤል በተመሰረተችበት ጊዜ የፍልስጤማን ፍልሰትና ቀደም ብሎም የአርመኖች በ1915 ዓመተ ምህረት በቱርክ የግፍ ግድያ እንደዚሁም በናዚ ጀርመኒ አይሁዶች የ6 ሚሊዮን የዘር ማጥፋት ሆሎኮስት ጄኖሳይድ እንዲሁም በቅርቡ በ2011 ዓመተ ምህረት በኢራቅ ጦርነት ምክንያት 1.6 ሚሊዮን ህዝብ ስደት ጋር አይስተካከልም ኢትዮጵያ። ሆኖም ግን የኢትዮጵያኖች የስደት ሁኔታ በሀገሪቱ የረጅም ጊዜ ታሪኳ ውስጥ የመጀመሪያውን ጥቁር ነጥብ ወይም ጥላሸት የጣለ ልዩ ምዕራፍ የከፈተና ሰፊ አንደምታ ያለው ታሪክ ያስመዘገበ ነው። የኢትዮጵያ ስደትና የዲያስፖራው ሚና ምን መሆን አለበት?
በየዓለማቱ የተበተኑትና የተዘሩት የኢትዮጵያ ፍሬዎች ቁጥራቸው በደንብ አይታወቅም። በአጠቃላይ ኢትዮጵያውያን ወደ 3 ሚሊዮን ይጠጋሉ ይባላል። አብዛኞቹ በሰሜን አሜሪካ ውስጥ ይገኛሉ። በቅርብ ዓመታት ውስጥ የአሜሪካ ውስጥ የሰፈሩት የጥቁር ህዝቦች ከጠቅላላው የአገሩ ህዝብ ቁጥር 5 ከመቶ ይሆናሉ። ከነዚህ ውስጥም በቁጥር የሚበልጡት የጃሜይካ፣ ሄይቲ፣ ናይጄሪያ፣ ትሪኒዳድና ቶቤጎ ዜጎች ሲሆኑ ኢትዮጵያኖች 5ኛ ናቸው። በአሜሪካ ውስጥ ያሉት ቁጥራቸው ወደ 1 ሚሊዮን ይጠጋል ይባላል። በዓለም ዳርቻ የተበተነው ይህ ዜጋ ከኢትዮጵያ ወጣ እንጂ ኢትዮጵያ ከውስጡ አልወጣችም። ስለ ውድ ሀገሩ የግልና የውል ትውስታ ይኖረዋል፣ ፕራይቬት ኤንድ ኮሌክቲቭ ሜሞሪ። አንድ ቀን ወደ ሀገር ይመለሳሉ በማለት እንደሌሎቹ የመጀመሪያ ትውልድ ዲያስፖራ ማለሙም አልቀረም። በውጭም ሀገርም ኢትዮጵያን መስርቷል። የሃይማኖቱን ተቋማት መስርቶ በሶሻል ሚዲያው፣ በሬዲዮ፣ በጋዜጣና በመጽሔት፣ በቴሌቪዥን፣ በየማህበሩ፣ በየተቋማቱ ስለ ሀገሩ ይወተውታል። ድምፅ ላጣውና ለታፈነው ወገኑ ድምፅ በመሆን ሮሮ ያሰማል። ለሀገሩና ስለ ሀገሩ ባለበት ሀገር ባለስልጣናት ይማጸናል። የበረዶ ቁርና የፀሐይ ሐሩር ሳይበግረው ሰልፍ ይወጣል። ህዝቡን ለመታደግ ገንዘብ ያወጣል፣ ብለውም ለወገኑ ፈጥኖ ይደርሳል። ይህንን በተመለከተ በቅርቡ ማይገነሽ ሽፈራው የጻፈችው ስትራግል ፍሮም አፋር የሚለው መጽሐፍ ማየት ይቻላል። ይህ ኢትዮጵያ በአብዛኛው ከፍተኛ ትምህርት ስልጠና ተመክሮ ያካበተ ነው። ይህ ኢትዮጵያዊ እንደ ሌሎች ሁሉ ይህ ዲያስፖራ አንድ ወጥ ያልሆነ ልዩ ልዩ እይታ ያለው ፍላጎቱም የተለያየ ነው። ከመተባበር በቀላሉ መከፋፈል የሚቀናው መሆኑ ብዙዎች ይታዘባሉ። ሆኖም ግን ከሌሎች አገሮች ዲያስፖራ ተመክሮ መማር ለቀኑ ለገዢዎች ቀና ደፋ ሳይል አገሩን በበለጠ ለመርዳት ለመገንባት የሚችል ኃይል ነው ይህ ዲያስፖራ። እርግጥ ለምሳሌ ኢህአዴግ የዲያስፖራ ቀን በዓል በማዘጋጀትና ዲያስፖራውን የሚያገለግል መስሪያ ቤት በውጭ ጉዳይ ሚኒስቴር ከ200 ሺህ ዓመተ ምህረት ጀምሮ ቢከፍትና በየኤምባሲው የዲያስፖራ ተጠሪ ተሰየመ ቢባልም አብዛኛው ዲያስፖራ ጥቅሙን ያየውና ግልጋሎትም ያገኘ አይመስልም። የኢትዮጵያ መንግስት በዚህ ረገድ ፍላጎቱ ካለ ከብዙ አገሮች መንግስታት ገንቢ ትምህርት ሊያገኝ ይችላል። ለምሳሌ ከአንዳንድ የአፍሪካ ሀገሮች ደቡብ አፍሪካንና ማሊ ከመሳሰሉት ሊማር ይችላል። በዚህ አይነት የኢትዮጵያ ዲያስፖራ በአገሩ ዴሞክራሲና ቀና መንግስት ቢኖር የጤና፣ የትምህርት፣ ሌሎችም ተቋማት ላይ ከፍ ያለ አስተዋጽኦ እርዳታ ሊያደርግ ይችላል። ዲያስፖራው እንደ ጠላት ሳይሆን እንደ አንድ እድገት ገንቢና አጋር ሆኖ መታየት አለበት። የኢትዮጵያ መንግስት ግን አገር ቤት ያሉትንም ሆነ በውጪ አገር የተበተኑትን ዜጎች በተለይ ለየት ያለ አመለካከት ያላቸውን በጠላትነት ይፈርጃቸዋል። እንደ ሁለተኛ ዜጋ ይመለከታቸዋል። በቋንቋ መከፋፈልና መንግስት የጠነሰሰውን ፖለቲካ በግድ ተጋቱልኝ ይላል። ይህ ደግሞ ለአገር አይበጅም። የመንግስት አይነተኛ ተግባር የተለያዩ ሐሳቦችና እይታዎችን ማጣጣምና ማግባባት ሲሆን ለብዙሃኑ ሐሳብ ተገዢ መሆን አለበት። የብዙሃን ፍልስፍና ፕሉራሊስት ፊሎሶፊ ይህንን አበክሮ ያስተምራል። የኢትዮጵያ ዲያስፖራ አስተዋጽኦ በተዘራበት ሀገር ኢትዮጵያ ሁሉ ከመንግስት ጥላ ውጪ የሚከተሉትን እያበረከተ ነው። አንደኛ፣ ባህላዊ ቅርሶችን ማስታወቅና የባህል አምባሳደር መሆን። በባህር ማዶ ፈሰው የሚገኙት ኢትዮጵያውያን ባህል፣ ቋንቋ፣ ሃይማኖት፣ ምግብ፣ ዘፈንና ቁሳቁስ ለአካባቢው ሕዝብ በማስታወቅና በመንግስት ያልተሾሙ አምባሳደር ሆኖ
ሆነው አገራቸውን እያስተዋወቁ ነው። በዚህ ረገድ ዋሽንግተን ዲሲ እና አካባቢ ከአሜሪካ ዋና ከተማ የባህል አምባሳደር ካልቸራል አምባሳደር ሆነው በሰፊው እንዲያገለግሉ ታሪክና ሁኔታ አስገድዷቸዋል። የኢትዮጵያን ጋዜጦች፣ የምግብ አይነቶች በየመደብሩ ሲገኙ የሬዲዮ አገልግሎቶችና የኢትዮጵያ ሳተላይት ቴሌቪዥን ሬዲዮ በአየር ሞገድ እየናኙ ነው። የአማርኛ ቋንቋ በዋሽንግተን ዲሲ መንግስት እንደ አንድ የመግባቢያና የአገልግሎት መስጫ ቋንቋ በማድረግ እውቅና ተሰጥቶታል። የባህልና የማህበረሰብ አገልግሎት ሰጪ ተቋማት ኮሚኒቲ ሴንተርስ ከኢትዮጵያን አልፈው ለሌሎች ህብረተሰቦች አገልግሎት እየሰጡ ነው። ኢትዮጵያ ውስጥ ያለው ህዝባችን ይህንን ሲያይ መንፈሳዊ ቅናት ይሰማዋል። ሁለተኛ፣ የዳበረው ኢትዮጵያ የሰው ኃይል ፍልሰት ለዓለም በሞላ በረከት በመሆን አገልግሎት ይሰጣል። ኢትዮጵያውያን በየምክንያቱ በአመዛኙ በፖለቲካ ምክንያት ከአገር ፈልሰው ወጥተው ወይም ለሙያቸው ማደግና መሻሻል በፖለቲካው ምክንያት ሰፊ ዕድል ባለመኖሩ በእውቀት፣ በትምህርት፣ በሙያ፣ በስልጠና የዳበረው የሰው ኃይል ኢትዮጵያ ውስጥ ካለው ለምሳሌ እንደ ሕክምና ያለ ሙያ በቁጥር አብላጫው በዓለም ሁሉ ፈሶ ይገኛል። በእውቀትና በልምድ የዳበረ የሰው ኃይል ኢትዮጵያ ውስጥ እውቀቱ ተሞክሮ ለአገር ግንባታ ቢያስፈልግም በሰብአዊ መብቶች ጥሰት፣ በፖለቲካው ወይም በመንግስት አፋኝነት አድሎች ምክንያት ከአገር ተሰዶ ዘፋኟ እንዳለችው የአባይን ልጅ ውሃ እየጠማው ለሌሎች ግን በረከትና ሲሳይ ሆኗል። ሶስተኛ፣ ዲያስፖራው ለኢትዮጵያ ዋነኛ የገቢ ምንጭ ነው። ኢትዮጵያውያን ወደ ትውልድ አገራቸው የሚልኩት ገንዘብ ሬሚታንስ ከፍ ያለ ነው። አገሪቷ ወደ ውጪ ከምትልካቸው ቡና፣ ሌጦ፣ ቆዳ፣ ወርቅና የቅባት ጥራጥሬዎች ተጠቃለው ከሚያስገኙት የውጭ ምንዛሬ ገቢ የማይተናነስ ጥሬ ገንዘብ ወደ አገራቸው እየላኩ ነው። ባለፈው ዓመት 3.7 ቢሊዮን ዶላር ሲላክ አብዛኛው ወይም 44 ከመቶ የተላከው ከሰሜን አሜሪካ ነበር። ከዚህ ከተሰጠው የገቢ ሬሚታንስ አሃዝ የበለጠ ገንዘብ ወደ አገር እንደሚገባ ይታመናል። በባንክ ከሚዘዋወረው ሌላ የበለጠው በግለሰቦችና በደላሎች የሚላከው በርካታ ገንዘብ እንደሚሆን ይታመናል። ይህ ሬሚታንስ ሌሎች ዜጎች ወደ ትውልድ አገራቸው ከሚልኩት ጋር ሲመጣጠን ትንሽ ነው። ምክንያቱም የኢትዮጵያውያን ቁጥር አነስ ይላል፣ ፍልሰቱም የቅርብ ጊዜ ነው። በጠቅላላው አፍሪካ ሀገሮች ወደ 40 ቢሊዮን ዶላር ሬሚታንስ ወደ የሀገራቸው ይልካሉ። ጠቅላላው የአፍሪካ ይህን ገንዘብ ድህነትን ለመቀነስ አይነተኛ መድኃኒት ሆኗል። እንዲሁም ኢትዮጵያውያን ከጥሬ ገንዘብ በተረፈ በንግድ፣ በተቋማት ግንባታና በቴክኖሎጂ ማዘዋወር ከመንግስት ቦንድ በመግዛት በጥቂቱም ቢሆን አስተዋጽኦ እያደረጉ ነው። ዲያስፖራው መንግስት ላይ አመኔታ ቢኖረውና ሁሉን አቃፊ ስርዓት ቢኖር ኖሮ ውጭ ሀገር ያለው ዜጋ ለውድ ሀገሩ ተአምር ሊሰራ ይችል ነበር። የቻይና፣ የህንድ፣ የእስራኤል፣ የደቡብ ኮሪያና የታይዋን ኢኮኖሚ ነፍስ የዘራው በዲያስፖራ ነው። በአፍሪካም ቢሆን እንደ ደቡብ አፍሪካ፣ ማሊ፣ ኬንያ፣ ናይጄሪያ ጥሩ ምሳሌዎች ናቸው። አንዳንዶቹም ለዜጎቻቸው ጥምር ዜግነት ይፈቅዳሉ። ለምሳሌ ግብጽ፣ ኬንያ፣ ጋምቢያ፣ ቡርኪና ፋሶ፣ ቡሩንዲ ጥምር ዜግነት ይፈቅዳሉ። ዴንማርክ ባለፈው ዓመት ለዜጎቿ ጥምር ዜግነት ፈቅዳለች። ምክንያቱም ጥቅሙ እየታወቀ ሄዷል። ይህ ሁኔታ በተለይ ጠባብ እይታ ላላቸው በኢትዮጵያ፣ በኤርትራ፣ ማሊ፣ በሁለቱ ኮንጎዎች ዴሞክራቲክ ሪፐብሊክ ኦፍ ኮንጎ እና ሪፐብሊክ ኦፍ ኮንጎ ጥምር ዜግነት የሚባል አይታሰብም። ምክንያቱም የዲያስፖራው ንቁ የፖለቲካ ተሳትፎ ያስፈራቸዋል። ከዲያስፖራው የሚፈልጉት ገንዘባቸውና የፖለቲካ ሎሌነታቸውን ብቻ ነው። ስለዚህ ኢትዮጵያውያን የማትነጠፍ የገንዘብ ጥገት ሆነው የሚታለቡበት ሁኔታ መፈተሽ ይኖርበታል። በተጨማሪ የኢትዮጵያ መንግስት ገንዘባችሁን ብቻ ላኩ
የፖለቲካ ተሳትፎ በተለይም በተመለከተ አይታለንም የሚለውን ዲያስፖራው ልዩ ትኩረት እንዲሰጠውና ኢትዮጵያ ውስጥም የፖለቲካ ተሳትፎ በተመለከተ ህዝቡ ከአፈና እንዲላቀቅ በበለጠ መታገል አለበት። ዲያስፖራው በነጻነት በትውልድ አገሩ ውስጥ ብቁ ተሳትፎ ለማድረግ ሲባል በልዩ ልዩ መልኩ በቀጥታ የምርጫ ተሳትፎ ማድረግ ይኖርበታል። ሌሎች ሀገሮች እንደሚያደርጉት ዲያስፖራው በፖስታ፣ በኤሌክትሮኒክ መስመር፣ በኤምባሲ በኩል ድምፅ እንዲሰጥ ማድረግ መብታቸው ማስጠበቅ አለባቸው። እንዲሁም በኢትዮጵያ ፓርላማ ውስጥ የተወሰነ መቀመጫ ቢመደብላቸው ብቁ ተሳትፎ ቢያደርጉ ለሚወዷት ትውልድ ሀገራቸው ተጨባጭና ገንቢ አስተዋጽኦ ያደርጋሉ። በውጭው ሀገር ጆሮአቸው አውቆ የደቆረው የፖለቲካ ተቋማት እንደ ስቴት ዲፓርትመንት ያሉትን ከመማጠንና ከአጼ ኃይለ ሥላሴ ዘመነ መንግስት ጀምሮ በምዕራብ አገሮች የሚደረገው ሰላማዊ ሰልፍ ጨርሶ ባያበቃም ሊቀንስ ይችላል። የኢትዮጵያ ገዢዎችንም በዴሞክራሲ ስርዓት በኢትዮጵያውያን የህሊና ሸንጎ ፓብሊክ ኦፒኒየን ልንሟገታቸው እንችላለን። ይህ የአሁኑ ኢዴሞክራሲያዊ ስርዓት ካበቃ በኋላ የዲያስፖራው የቤት ስራ ይሆናል። በዚያን ጊዜ የኢትዮጵያ መንግስት ሁሉን አቃፊና ዴሞክራሲያዊ ይሆናል ብለን እናስባለን። ምኞታችንና ተስፋችን አንደኛና ሁለተኛ ደረጃ ዜጋ የሚባል ማበላለጥ አይኖርም። ሁሉም ከዳር እስከ ዳር የኢትዮጵያ እንቁና የሚያንጸባርቁ ፈርጦች ይሆናሉ። ይህም ሁኔታ እንዲፈጠር ሁሉም ኢትዮጵያዊ መትጋት አለበት። ኢህአዴግ የደቀነውን እንቅፋት መወጣጫ መሰላል አድርገን የተሻለች አገር መፍጠርና እውን ማድረግ አለብን። ማጠቃለያ፣ የኢትዮጵያ ዲያስፖራ በቀላል የሚታይ መሆን የለበትም። በኢትዮጵያ ዴሞክራሲያዊ ስርዓት የህግ በላይነትና አርቆ አስተዋይ መሪ ካለ በአግባቡ በአገር እድገት ላይ ብሎም በድህነት ቅነሳ ላይ ዲያስፖራ የበለጠ በማሳተፍ መጠነ ሰፊ እርዳታ ማሰባሰብ ይቻላል። ይህንን የነቃ ህዝብ በቀላሉ መደለልም አይቻልም። ይህን የሰው ኃይል ሚና በመገንዘብ ነው የአፍሪካ ህብረት የአፍሪካ ዲያስፖራ ስድስተኛ የአፍሪካ ቀጠና ወይም ሪጅን ያለው ከሌላው የአፍሪካ መልክዓ ምድርና ስነ ልቦና ተለይቶ መታየት የለበትም በማለት ነው። እንዲሁም ዲያስፖራው በአገር ግንባታ ላይ የሚያደርገውን ከፍተኛ አስተዋጽኦ በመገንዘብ ነው የዓለም ባንክ በመስከረም 2007 ዓ.ም የአፍሪካ ዲያስፖራ ፕሮግራም ያቋቋመው። እንግዲህ የዲያስፖራው በአገር ግንባታ ላይ ያለው ሚና እየታወቀና እየታየ የኢትዮጵያ መንግስት ግን በዲያስፖራ ዜጎች ላይ 4 ታላላቅ ወንጀሎችና በደሎችን እየፈጸመ ነው። አንደኛ፣ የኢትዮጵያ መንግስት የሰብአዊ መብቶች እና ነጻነት በመንፈግ እድሜውን ለማራዘም ሲል ህዝብ ሲያጋጭ፣ የጎሳ ምንጠራ ሲያካሄድ፣ ኤትኒክ ክሌንሲንግ ሲገልና ሲያስገድል ኢትዮጵያውያን ህይወታቸውን ለማትረፍ መሰደድን መርጠዋል። በዚህ ሁኔታ ላይ ብዙዎች በአሰቃቂና በጣም በሚያሳዝን ሁኔታ ተሰውተዋል። በስደተኛው ላይ ችግር መከሰት የዲያስፖራ ቁጥር መባዛትና መንገላታት ላይ ኢህአዴግ አሉታዊ አስተዋጽኦ አድርጓል። ሁለተኛ፣ መንግስት ከዲያስፖራ ጋር በፖለቲካ ምክንያት ሆድና ጀርባ በመሆኑ ለአገር እድገት የሚጠቅመውን የሰው ኃይል በማግለል እንደ ሌሎቹ አገሮች በሚገባ ሊጠቀም አልቻለም። ይህም በአገሪቷ እድገት ላይ ሌላ አሉታዊ አስተዋጽኦ አድርጓል። ሶስተኛ ጉዳት ተልካሻ ለሆነ የፖለቲካ ቁማር ዲያስፖራውን ከአገሩ ህዝብ ጋር ለማጣላት አሸባሪ በማለትና ልዩ ቅጽል በመስጠት ጤናማ ያልሆነ መንፈስ ሊያመጣ ይሞክራል። በመጨረሻም በውጭ አገር አንዳንድ በገንዘብ የተገዘቱን በማሰማራት እኩይ ተግባሮችን እንዲፈጽሙ፣ ጥርጣሬ በህዝቡ መካከል እየነዙ የሐሰት ወሬ እያናፈሱ፣ ስብዕናን እያጎደፉ በንግድ ቤቶች፣ በቤተ እምነቶች፣ በሌሎች ተቋማት እየተሰገሰጉ ዲያስፖራውን እያመሱት ይገኛሉ። ይህ ሁኔታ በቀዝቃዛው ጦርነት ጊዜ ከአምባገነኖች በስደት በሚኖሩ ዜጎቻቸው ላይ እስከ መግደል ድረስ የተፈጸመውን ያስታውሰናል። እነኚህ መንግስታትን ሲወገዱ
በአንጻሩ ዲያስፖራው ሰላም ሲያገኝ በአገሩ እድገት ላይ ንቁ ተሳትፎ እያደረገና ትውልድ አገሩን እየታደገ ይገኛል። የአሁኑ የቻይና እድገት አይነተኛ ምሳሌ ሲሆን በአውሮፓም በአየርላንድ በገዢው ክፍል ጋባዥነት የአገሪቷ ምጣኔ ሀብት እድገት የአይሪሾች ዲያስፖራ መልካም ውጤት አስመዝግቧል። ስለዚህ ኢትዮጵያ ከሌሎች አገሮች የምትቀስመው ብዙ ትምህርት አለ። ነገር ግን ይህ መንግስት በራሱ ዓለም ውስጥ የሚኖር ሲሆን አገሪቷን ወደ ባሰ አስፈሪ ጎዳና እየወሰዳት ነው። ስለሆነም ኢትዮጵያውያን በአገርና በዲያስፖራ ያሉት ኢትዮጵያን ለማዳን ከመቼም የበለጠ አሁን ተባብረው መስራት ይጠበቅብናል። ዲያስፖራ የሚለው ቃል ስደትና ስቃይን አመላካች ቢሆን ለጆሮ ቢከብድም ከቅርብ ዓመታት በኋላ በአገር አንድነት፣ በኢኮኖሚ መንሰራራት፣ በፖለቲካ አስተዋጽኦ በየአገሩ ተአምር እየሰሩ ነው ዲያስፖራዎች። ኢትዮጵያውያኑ ሁኔታ ከዚህ ተለይቶ መታየት የለበትም። አመሰግናለሁ። ቦታው በርዶኝ ነው። ፕሮፌሰር ጌታቸው በጣም እናመሰግናለን። የጥያቄና መልስ ፕሮግራማችን አሁን ይካሄድ ነበረ፣ ግን የምሳ እረፍት እናድርግና በኋላ የጥያቄና መልስ ይኑረን ወይስ ምሳው ይቆየን? የትኛው ትመርጣላችሁ? ኦኬ፣ የምሳ ብሬክ እናድርግ። እንደተመለስን በጥያቄና መልስ እንጀምራለን። የምሳ ብሬክ 40 ደቂቃ ነው። በተለይ ጥያቄ መጠየቅ የምትፈልጉ ሰዎች ቀደም ብላችሁ ብትመለሱ እናመሰግናለን። ሳስንል ብሬክ ስለምናደርግ ለጊዜው የቀጥታ ስርጭት ፕሮግራማችንን እናቆማለን። ከምሳ ብሬክ በኋላ ተመልሰን እንመጣለን። እናመሰግናለን። ሰዓት በጣም ችግር ሆነ። አይ ቲንክ ሰውም ደግሞ እየሞላ ነው እየመጣ ያለው። እሺ እንደምታውቃት እሺ ከኋላ ነው መሰለኝ ይሄ